ብዛ ልጆች ሲያድጉ በተለይ የመጀመሪያ ወንድ ነው ከሱ ጊዜ ጀምሮ ትንንሾች ሴቶችም ሲመጡ ማለት ነው ሶስት ልጅ አደለም ቅዳሜና ወደ ቤት ውስጥ ሱ የማጫውጠው ኦልሞስት ወደ አስር ልጅ ነው ማጫውጠው ኤነርጂያቸው ነው እነሱ ብቻ አይደሉም ጓደኞቻቸው ይመጣሉ እንጂ አባትና እናት የላቸው እንድንዛ ለምዶ የማግደው እነሱ ግን በአንጆዊት ምክንያቱም እነዛ ልጆች ሚስ አርገውታል ብዬ ስለማምን ከነሱ ጋር እንደዛ ይጫወቱእኔ አብሬያቸውን ይጫወታል እነሱም አይጠቅም ከስነስራ ሲወጡ አቀምሳቸው ግን ወደ ቤታቸው ሮጦ እያለቀሱ ሰው አይዱ እና ኦልሞስት ቅዳሚ ድ ስድስት አንዳንዴ ስምንት ልጅ ይመጣል ቤታችን ውስጥ እሷነች እንደውም ማትወዱ ሲንጫጫ አባት ምምን አትወድም ልጆችነት ብዙ ጊዜ ግን ደስ ይለኛል በጣም ብዙ ነገር እንሰራለን አስር ልጅ ማለት እኔ ማንም የሚጠላ ሰው አላቅ እውነቱን ነገር አለ ነው ሀምሳም ብቦል ደስ ይለኛል ግን

ሰላ አሁን ያለው የኛ ትውልዳችን ቻሌንጅ መደረግ አይፈልግም በህይወት ሀው ቻሌንጅ ሳትደረግ አንተ አምስትና ስድስት ልጅ መውለድ የምትችለው አምስትና ስድስት ልጅ ቁማት አሁን ቻሌንጅ ከምትደረገው አምስትና ስር ጥፍ ቻሌንጅ ናቸው ገብተኋላ ስለዚህ በቃ ያንን የምትፈልግ ከሆነ ዛሬ ላይ ያለችውን ቲኒሽና ቲቺ ማይኖሮቹ ቻሌንጆች ፌስ ማድረግ መቻል አለብን ማለቃቀስ ምናምን አይጠበቅብ ማለት ሳታለቃቅስም ፌስም አድርገህም አስር ልጅ ታረጓል ለማድረግለምነ እንዴት ነው መሰል አሁን ነው በድላቸው አድጋሉ የሚለው ነገር አይሰራም እኔ አሁን ልጆች እንደዛ ማሳደግ አልፈልግም እና ለሁሉም ኢኳል የሆነ ኢሞሽናል ሰፖርት ሰጥቼ ፊዚካል ሰፖርት ሰጥቼ ነው ማሳደግ የምፈልገ አለ እዚህ አሁን እዚህ ጋር አንደኛውን ባስኬትቦል እያጫወትኩት ከዛ ሌላኛውንም እያጫወትኩኝ ከዛ በኋላ ስራ እየሄድኩኝ እዛ የተመለስኩኝ ሚስቴንም ደግሞ እንዴነሽ እያልኩኝጥሩ ምሳሌ ነው የመጣው በጣም የወደ ምሳሌ አሁን ፊዚካ እነሱ ላይ መስራት እየፈለግ አለ አሁን አንተ አስር ልጅ ከፈለግ ማለት ነው በዚህ ፊዚካል አስር ልጅ መሳደግ መስራት አለብኝ እኔ አሁን ስታይን ቀጭኝ ይመስላለዋ ገብተ ያቸው አንዳንድ ፎቶዎች ቴሌግራም ላይ ፎቶ ያለ አላየውም ፕሮፋይል ፒክቸር ያረቁትን ሆን ብዬ ነው የስድስት ዓመት ጉዞ ምናምን የጻፍኩት እዛ ላይ የስፖርት ጉዞ ማለት ነው ገብቷላ እኔ ከስራ መጥቼ አንድ ሰዓት ቤቴ ገብቼ አንድ ሰዓት ቤቴ ሲገባ የጎረቤት ልጅም ሊኖሩ ይችላሉ የራሴ ልጆች ይኖራሉ ፍራሽ አውጥተን እንደባደባል ሪሊ መቃ መደባደብ መላፋት ማለት ነው ላቤ ከዚህ ከዚህ ይንቆረቆ ውፍረቱ ነውየሚጠቅመ ተመዝናለኩ መደባደብ ውፍረት ነው ስታሚና ነውከዚህ እስከ ቂጤ ፍንክት ድረስ ላቤ ጠብ ይላል ሁለት ሰዓት ድረስ ማለት ከዛ ራት በልተን ምናምን ለእነሱ ተረታውርቼ ይተኛለዋ ተረታውርቼ እኔ ደግሞ ቀዝቀዘብዬ ምናምን ትንሽ ቆያለሁ ስራውን ትሰራለች እስከ አራት ሰዓት አምስት ሰዓት ላነብ ይችላለሁ ብዙ ጊዜም በባምብ ነው ማሳልፈው ስራ ከሌል የምሰራው የራሴ ስራ እሷ የራሱ ውስጥ የልጆች ምግብ ማዘጋጀት እኛን የነገር ምናምን ትሰራለች ስራ ንሰራለሁ እስከ ስድስት የምጨርስ ከሆነ ጨረስኩኝ እሷ ገብታ ልተኛ ትቻለች ገብታ ስተኛ አብሬያ ትገባለሁ ወይም ደግሞ ጠርቻ ሳብረን እንገባለን ገብቻት ገብቼ አሁን ለምሳሌ ላይክ ስድስት ሰዓት ገብቼ እስከ ሰባት ተኩል ምናምን በደንብ አርጌ አርበዱ ብቻ ስጨርስ ወይ ሻወር ወስዳለ ወይም ሻወር መውሰድ ሪንግ ቴብል ላይ ቁጭ ደግሞ ይነጋል እንደዛ እያነበብኩ አነጋለው ከዛ ጠዋት አስ ሰዓት አስራአንድ ሰዓት ሲሆን ስፖርት ይሰራለው ስፖርት ማንዳቶሪ ነው እኔ ጋር ኦፍ በቃ ስለዚህ ብዙ በፊት ግን ኢንትስቲንግ ኤፒሶድ ነው ስለ ስለማያውቁ ሰዎች ራሴን ብትነግራቸው ማለ ከስሜ ልጀምር ስሜ ሄኖክ ኃይል ገብርሄል ይባላል ከየትን የመጣው የሚል ሰው እንዳይኖር ድሬዷን የተወለድኩት ዚህ አዲስ አበባ ነው ሃይስኩልና ኮሌጅ ጨርሼ ትምህርት ይገባት ስራ ይገባት ከዛ በሰላሳ ዓመቴ ዓመቴን ያገባውት ሞሮፍ ታሪኬ ወይም ደግሞ የስራዎች የሚያተኩሩት ከትዳር በኋላ ያለው ጉዳይ ላይ ስለሆነ ብዬ ነው እና ያን ጊዜ ምን ተፈጠረ በመጣሁበት እውቀትና አካሄድ ልምምድ እንደጠበቁት ኤክስፔክት እንዳደረኩት ትዳር አልቀጠረም በእኔ ቤት ምናም ተዘጋጅቼ የመጣወት ወደ ትዳር ስመጣ እንዳሰብኩት እንደገባኝ ማለት ነው የመጀመሪያዎቹ ሁለት ሶስት ዓመታት በጣም ቻሌንጅንግ ነበር ከዛ እነዛን ቻሌንጆች ለመፍታት እስከዛ ድረስ በማውቃት እውቀት ሞከር አልሆንም ከዛ ዋን ፖንት ላይ ግን ተርኒንግ ፖንት ሰራሁ አንድ ጊዜ ላይ ተርኒንግ ፖንት ሰራሁ ሁለተኛ ልጃችን ስትወለድ ቻሌንጁ በቃ በጣም ለእኔ ከአቅሜ በላይ ሆኑ አስቤው ስለነበር እሷ እናት ጋውሰድኝ ስትለኝ እሷ እናቷ ጋር ደረስኳት መኪና ነበር በወቅቱ በመኪና ይዣት ሄድኩኝ እናቷ ጋር ተመለስኩ ሄኖክ ከሁን በኋላ በቃ ሌላ ሰው መሆን አለበት እሷ ስትመጣ ሌላ ሄኖክ ማግኘት አለባት ማለት ይነግዱ ማለት እና መቀየርም አለብኝ በቃ እስከዛሬ ም መጥፎኛ አይደለም ለራሴ ነው የምነግረው እንግዲህ እስከዛሬ መጥፎኛ አይደለም ግን መቀየር አለብኝ ይህን ቁጭ ብ ከራሴ ጋር ከፈጣሪ ጋር ከእግዚአብሔር ጋር ተሟገትን በቃ መሆን አለበት ስለዚህ ከነገ ጀምሮ እኔን የሚቀይሩ ነገሮች እፈልጋለሁ እነዛን የሚቀይሩኝም ነገሮች አገኛቸዋለሁ ከዛም እቀይራለሁ በቃ እንደዚህ ነው ያልኩት ፎር ኦልሞስት ትሪመንስ ብቻ ይነበርኩኝ እሷን እንዳልኩ ሸኘኋት የመጀመሪያ ልጅ ና የሁለተኛ ወለደችውን አንድ ላይ አርጌ ነው ቤቴ ውስጥ ብቻ ይነበርኩኝ እንደዚህ መቶ ዲግሪን የተመለስኩት የማቃቸውን ነገሮች በሙሉ ከለስኳቸውና አስተካከልኩ ከዛ ሌላ ሄኖክ ስትመጣ ሌላ ሄኖክ ነው እንደ አዲስ የተዋወቀ የጀመር ነው ማለት ነው ምን ለውጥ ማለት እንግዲህ አንደኛው ፕራዮሪቲ ሰጠ የነበረው ያ ወደ ትዳሪ ስገባ ስለ ትዳር ከሰማትም ከተለያዩ ከመንፈሳዊም ከአለማዊ ከምናም ከቃረንኩት ፕራሪቲ ሰጠ የነበረው ለትዳር ነበር ቅድሚ የምሰጥ በ መጀመሪያ መጀመሪያ ትዳር ትዳር ሲባልም ደግሞ እሷ መጀመሪያ እሷን በማደርጋቸው ነገሮች ሁሉ እሷን ለማስደሰት ለመሞከር ማለት ነው አሁን ላይ አሁን ዳልከው የመጀመሪያው ለውጥ ሳመጣ ግን የመጀመሪያው ቅድሚ የምሰጠው ሄኖክ ሆነ ሄኖክ ፊዚካሊ ፊት መሆን አለበት በፊትም ስፖርት ሰራ ነበር ግን አሁን የመጀመሪያዎቹ ሁለት ተኩል ሶስት አመታት አካባቢ ግን ብዙም ትኩረት አልሰጠትም ጊዜን ወደ ቤቴ ትኩረት አረጋለው ከሷ ጋር ያው የሩጫ ነበር ህይወታችን ጠዋትን እነሳለን ስራ እንሄዳለን ከዛ ማታ ወደ ቤት እንገባለን እኔና ሷ ብቻ ነበርን ሰራተኛ ቤት ውስጥ አልነበረንም አይነ ነገርና ያንን ተጋግዞ ፈተናችን ለማሸነፍ ትዳራችንን በሁለት እግሩ ለማቆምና የሚባል ነገር ነበርና ያንን የማገዝ ስራ ነው ሞሮፍ ኢንስቴድ ኦፍ ራሴን ከመስራት ይልቅ ሄኖክ መሰራት አቁሞ ሄኖክ ድሮ ላጤ እያለ በነበረበት ቦታ ላይ ቁጭ ብሎ አሁን ሌላ ስራ እየሰራ ነው እንግዲህ አሁን ላይ ግን ቀየርኩትና ሄኖክ መሰራት አለበት ሄኖክ ሲያድግ ነው ሌላው ነገር ማደግ የሚችለው ሄኖክ ሲጠነክር ነው ሌላው ነገር መጠንከር የሚችለው ስለዚህም ሙሉ ጊዜን ለራሴ መስጠት ጨመርኩ ሙሉ ጊዜ ለራሴ ሰጥቻለሁ ማለት ቤት ውስጥ ላሉት ሰዎች ያለውን ሰው ይኖር አድርጓለው ትችዋሉ ማለት ግን አይደለም ግን ቅድሚያ ሰጠት ስለዚህ ጠዋት በፊት ኦንንዶፍ መሆኖ የነበረው አሁን ግን ጠዋት ግዴታ ሆነ ስፖርት መስራት በቃ ግዴታ በፊትም ወደዋለሁ ግን አሁን ግን ግዴታ አደረኩት ጠዋት መነሳት ግዴታ ነው ግዴታ ነው ማንበብ ግዴታ ነው እነዚህ ነው በቃ ይሄ ለውጥ ብዙ ጊዜ የምንዘነጋው ነገር ነው ትዳር ውስጥ ስንገባ ስለዚህ ትዳር ላይም ስንገባ ለራሳችን ቅድሚያ መስጠት ማቆም የለብንም አንተ ለራስ ቅድሚያ ካልሰጥኸው አንተ ራስን ወደህ ለሰው ካላሳይኸው ሰው እንዴት ይወድሃል አንተ እስማም አሉ በጣም አይደለ አንተ ያልወደድኩ አንተ የጣልከውን ሰውነት እንዴት ይወድዋል አንተ የጣልከውን ሰውነት እንዴት ትወደዋለች እሷ ጠዋ ስትነሳ ሆነ ተንጨባረ ሰውነት ተዝረክርኮ አለባበስ ተዝረክርኮ በቃ እየበላ እየጠጣ ሰውነት በየጊዜው እየጨመረ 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 ሆነ በቃ ራስን እያደረክ እያረካ እና በፊት ትስግን ዳር ውስጥ የሚገባው መጀመሪያ ተዋውቃችሁ ተዋዳችሁ ነው አይደል ስለዚህ መጀመሪያውን ማንነትን አስዩ ወዳ ነው የምትገባው ብዬ አስባል ያኔ የነበረው ማንነትን አሁን ደግሞ ስትቀይረው ትዳሩ ካራክተር ቼንጅ አምጥቷል ከእሷ ጋር ለአንተ ፐርሰና ብቻ ሳይሆን ለምሳሌ አሁን ከትዳር በፊት ሰው የራሱ ማንነት አለው ከዛ ከተጋባ በኋላ ደግሞ ስሩታ የሚቀየረው ነገሮች ሊኖሩ ይችላሉ እና መጀመሪያ የምታደርጋቸውን ነገሮች ትተ ከዛ አሁን ደግሞ አሁን አንተ እንዳልከው ኮምፕሊትሊ አዲስ ማንነት እንትን ማለት የባሰ ሌላ ነገር አያመጣም እውነት ግን ነው ብዙ ሰው የሚፈራው ነገር ነው አሁን በዚህ ፓፖራ ጽሁፌ በተለይ አሁን በኋላ ደርስ እናወረዋለን እዛ ላይ ስጽፈው ከብዙዎቹ ወንዶች የማገኘው ኮምፕሌን እሱ ነው ትላንትና ያስለመድኩት ነገር ሲቀርስ ዝንት ላይ ያስለመድኩት ሳየው የነበረው አደለ እሱ በምትለኝ ሳሳየው የነበረው ፐርሶናሊቲ ሲቀየርስ ብዙ ጊዜ የማናቀው ነገር ያስፈራናል አደለ አእምሯችን የማናቀው ተረቶቻችንም እኮ እንደዛው አንድ ተረት አለን ከማያቁት መልአክ የሚያቁት ሴጣን ይሻላል የሚሉት የማናቀው ነገር ያስፈራናል በሳይንስም ብትሄድ አእምሮ ለውጥ ለማምጣት ይፈልግና የማያውቀው ነገር አኖን ፓርት ይፈረዋል እና ያው የታወቀው ነገር ውስጥ ተመልሶ ይወድቃል ተመልሶ ይወድቃል ግን አትሻሻሉ መቼም አትለወጥም አንተ ደግሞ እንደ ሰው መለወጥ ከፈለግ ማደግ ከፈለግ በጥበብ ማደግ ከፈለግ በተለይም ደግሞ እንደምናገረው በደጋግሜ እንደ አባወራ አባወራ በተለይ የማያውቀውን ነገር ፌስ ማድረግ መቻል አለበት አለምን ፌስ ማድረግ መቻል እሱ ነው አለምን ፌስ ማድረግ ያለበት አለምን እንዲያዘጋጅ እንዲያስተካክላት እንዲያሳምራት ሀላፊነት የተሰጠው ለእሱ ነው እሱ ፌስ ካላደረገ ስጋት ያለባት እሷ ሴኪሪቲ ከአንተ የምትፈልገው እሷ ፌስ አታደረግልን እሷ ፌስ ከማድረግ ይልቅ አንተን ትታ ሌላ ሰው ጋር ነው ፌስ የሚያደረግላ ሰው ስለዚህ የማናቀውን ነገር ፌስ ማድረግ እንፈራለን ግን እመነኝ እንደሱ አይነት ላይፍ ቼንጂንግ ሞመንት የለም የማታቀውን ነገር ፌስ እንደማድረግ አንደኛ ስለዛ ስለማታቀው ነገር ስ በንባብ ደረጃ ብቻ ያወከውን በተግባር ተፈትነ ስታየው ያን ጊዜ ውዝደም ጥበብ ነው የሚሆነ አንተ አነበብኩ ስለሆነ ነገር መኖር ግን ትፈረዋለ እኔ አነበብኩ ስለሆነ ነገር መኖር ፈልገዋለሁ አሁን እዚህ ጋር እኩልን ሁለታችንም አንብበን አውቀናል ልክ እኔ መኖር ስጀምር ግን ከአንተ በብዙ ይበልጣሉ ጥበብ ነው ማድረገው ያንን ነገር አንተ ብለ ልታወራበት ገንዘብ ልሰራበት ይችላል እኔ ግን በህይወት ኖረ ሰው መቀየር ይችላሉ ትርተኛ ስለዚህ እውነት ክን ነው እሷ ጋር አደለም አንተ ራስ ትፈረዋለ ያ ስፌር ውስጥ መግባትን አንተ ራስ ትፈረዋለ ግን ዩሃፍ ፌሲት ፌስ ስታደረገ አሁን እንዳልኩ የምታገኘው ነገር ሚዚንግ እና ለእሷ ቻሌንጂንግ ነበር በእርግጥ ግን ካይንድ ኦፍ እንዴት ነበረ ምንም ቻሌንጂንግ ቢሆንም ደስ የሚል ሞመንት ነበር አንዳንድ የሰራኋቸው አቋሞች ነበሩ ለምሳሌ ለምሳሌ ልጥቀስ ምግብ መስራት ስማ አሁንም በጣም ነው ወደው ምግብ መስራት ላጤሞኝ ምግብ ሰራ ነበር በተለይ ቅዳሚ ኖር ሲመጣ ቤት ውስጥ እሁድ በተለይ ቤት ውስጥ ስንሆን ጓደኞቻችን ይመጣሉ ደሳስ የሚሉ ምግቦችን ሰራና አብረን ዶጋመድ እናደረገዋለን ምግባችንን ከዛ ወደምንፈልገው ጉዳዮች እንሄዳለና ሳገባ ያንን በተለይ አሁን ላይ ያለውን ረሽ ከተማ ላይ የምናየው የስራ ሩጫ አለ አደል የዓለም ሩጫ ያንን እዛ ቦታ ያለውን ክፍተት በመሸፈን እንተጋገዛለን። ሲሉ ስለሰማው አላቆም ብዬን እና ደግሞ ማድርገው አለው ግን አይሁንም መሸፋፈን ስትል እንዴት ነው አሁን እንዳልኩ በቃ እኔ ሆቢ ነው አደለ ምግብ መስራቱ አት ኒ ፖንት እቤት ውስጥ በተገኘው ጊዜ አት ታይም እቤት ውስጥ በተገኘው ጊዜ ክፍተት ካለ ያንን ክፍተት መሙላት ነው ቀጥታ ኔ ስራ ያን ክፍተት በተለይ ደግሞ አሁን እንዳልኩ ሆቤ በሆነ ጉዳይ ላይ ማለት ነው ኮክ ታደረግ ነበር ማለት በቃ ጠዋት ምሳ ራት በተገኙ አጋጣሚ እኔ እና ደግሞ አንተ ነው መሰለ ሆቢ የሆነው ነገር ላይ ሆቢ የሆነ ነገር ስራ ስትሰራ ያኛው አጓደኛ እንዲሰራ እስኪሰራ ድረስ አጠብቁ ላይክ እሷን ካሜራ መስራት በጣም ይወዳል ካሜራ ሆቢው ነው አስገድዳችሁት አይደለም ማንም ሰው አስገድዱት አይደለም በጣም የሚፈልገው ነገር ነው እና ሆቢ ሆኑ ሳለ ቁጭ አየለም በ ካሜራውን ድቅድቅ ያደረጓል እና ከዛ በኋላም ደግሞ እንደ ስራው ሆኑና ይቀጥላል ማለት ነው አንተ ደግሞ ቁጭ ብለህ ሰው መጠየቁን ትመርጠዋለህ ሰዎችን የተለያየ ነገር ጠይቀህ ከነሱ ውስጥ ጥበብን መቅዳት ትፈልግ ይሆናል ሆቢ እና ይህንን ለማድረግ ሰው አድርግ እስኪላጠብቅም ወይም ደግሞ ሌላ ሰው እስኪመጣ ሮጠ እዚህ ጋር ነው የምትመጣው አንተ ውስጥ ሀቢቹ የታደርጓል ያ ነገር ልማድ ሆኗል አደለ ለቤትም ስትገባ እንደዛ ይሆናል ታ እና ሆቢክ ስለሆነ ያኛው ፓርቲ ሲመጥቶ ይስራ ደግሞ ያኛው ፓርቲ ዜጋ ቁጭ ብሎ ግድ የለም እኔ በብዛት እና እነዛን ነገሮች አሁን ታውኳቸው ማለት ነው በጣም ጥሩ ስለዚህ ልንጠልቅ ነው እዛ ውስጥ እንግዲህ አሁን በጣም ኢንስቲንግ ነው ነው እና እኔ ተገድጄ አሁን ደሞ ይህን ማረጋ ብዬ አደለም አሁን እንዳልኩ ሆቢ ስለሆነ ደስ ብሎኝ ቸኩዬ ሁላ አደርገዋለሁ። በአእምሮ ውስጥ ምንና ምን ኮምባይን አድርጌ ምንና ምን ዲሽ ስራ ምናም ብይ ነው የምገባው ማለት ይነዋት ግን እናቶቻችን ስታያቸው ከዛ ጋር ላነጻጽረለን ንጽጽር በጣም ያስተምራል ና እናቶቻችን በቤት ስናድግ አስተውላቸው ከሆነ ምግብ ይሰራል ሁለት ሶስት ምግብ ትሰራለች እና ታቀርባለች አብራ ለመብላትም ትሞክራለች አስሬ የተነሳሌ ትመጣለች የቀረ ጎደለ ብሉ ልኝ ምናም ትላለች ብሩኬ ብላ ብሩኬ ብላ ምን ጎደለ ለምድር ማት ብለዋንት አልጣፈጣም እንዴ አይማም ይሄኛው አልወደድኩት ምን ሆነብ እንደዚህ እንደዚህ ሆነብኝ በቃ አንት ንሰራልል ይህንዋት እሷ ከመብላት ይልቅ የእኛን ፋሻል ኤክስፕሬሽኖች ታያለች ቀስ የሚያላምጠው ምናም ምን ሆነ ነው ትለዋለች ገብተዋል ያልጣፈጠው ያልጣመው ነገር ካለ ማለት ነው ይህንን ለመረዳት ምን ይፈልጋል ኢሞሽን ይፈልጋል እሷ ኢሞሽናል ነች ከሴቷ ከወንዱ ይልቅ ኢሞሽኖችን የማንበብ ተፈጥሮ ይጸጋላት ስለዚህም ደግሞ ኢሞሽናል ተመሳሳይ ቫይብሬሽን ላይ መሆን አለብን ለመረዳዳት እና በጣም ኢሞሽናል ስለሆነች ነው ሴቷ ወይም እናት ኢሞሽናል የሚሆኑ ልጆቿን መረዳት የምትችለው አባዝም ዝም ብሎ የቀረበውን ብላንጅ አንተ በላም እንዴ ምን ታላመጣለን እንደ መስቲካ ብሎ ሊቆጣ ይችላል እናት ግን የሆነ ነገር ጥሩ እንዳልሆነ ትረዳለች ፊትህን አይታ ምንድን ነው አይ ነው ምግብ ስላልጣፈጠኝ አይደለም ይላል ያኛው ደግሞ አይ ዛሬው ምግብ አይጣፈትም ማሚ ወይም ደግሞ ይህኛ ሩዝ አልወድም ይላል ዜን ምን እንደምታደርግ ታቃለ ተነሳና የራሷን ምግብ ጥላ ትነሳና እሱ የሚወደው ሩዝ አይደለም ስለዚህ ነው የሚወደው ስለዚህ አንድ አንድ ማንኪያ ዱቅ እሷ ወደ እናት ነገር ስለዚህ የልጆቿን 3 ልጆች አሉ ባላለ ወይም ደሞ ሌላ ቤተሰብ ባላለ እነዛን ሰዎች ለመረዳት ሻስቱ ስሜቶቻቸው መረዳት መቻል አለባት የእነሱን ስሜት ለመረዳት በእነሱ ስሜት መውገድ ልክ መምጣት አለባት እሷ እሱ ራሶ ስሜታዊ መሆን አለባት እንደ አባትየ ኮልድ ከሆነች አትረዳቸው አንተ ቀስ ብለ ስታላምጥ ምን እንደ ምስቲካ ታላምጣለ ቶሎ ቶሎ አበላም እንዲ ይልል አባትክ ይህን መረዳት አይችልም እሱ ጸጎ አደለም አልተሰጡም ይሄ ለእሷን የተሰጣት ይሄ ለእሷ ተሰጣት ማለት በሱ ላይ ንትንንታቀራራ ምናምን የሚያረግ ነገር አለ ሐላፊነት ስላለባት ነው ልጆች የመንካባክ ነርቸራዊ ማድረግ እሱ ደግሞ ያ ሐላፊነት አይደለም ስለዚህ ለዛ ሐላፊነት ስላልተሰራ ያጸገው አልተሰጠውም ያ ሎጂስቲክ አልተሰጠው አሁን ወደ እኔ ሴኒሮ ይሄን መጣ አንተም ወይም እኔ እኔ ጋር ይሻላል እኔ የምግብ ሰርቼ ቤት ውስጥ አቀረብኩልበለ ቤተሰብ አለ ሚስት አለች ልጆች አሉ አቅርቤ እሱ አልበላችም ብዙ ሰዓት ደክም ያለው ልጅ አይበላም እሱ አልበላችም ለምድን ያልበሉት ስለዚህ ሀፍቱ አንደርስታንድ ብጠይቃቸው አይመልሱልኝም በቀጥታ ምክንያቱም እኔ ኦፌንድ ሆናለ ብሎ ስለሚያስቡ ስለዚህ ከእነሱ ከፋሻል ኤክስፕሬሽናቸውም ሆነ ከሌላም ነገር መረዳት አለ ለምንድን ያልጣፈጠ ለምንድን ያልተመጀ ምን ነው ቅር አለ አልበላው ናም አንተ ከመብላት ይልቅ እኔ ከመብላት ይልቅ የእነሱን ሰዎች ስሜት ለመረዳት ትፈልጋለሁ ስለዚህ እንደ ወንድ መጀመሪያ ጥያቄ ነው የምጠይቀው ወንድ ልጅ የማያውቀውን ነገር ነው የሚጠይቀው አይረዳም በቀላሉ ከሴቶች ጋር በብዛት የማያገባባን ነገር እነሱ ጋር እነሱ አይተ እንድትረዳቸው ይፈልጋሉ ወንድ ልጅ ደግሞ ጠይቆ ቀጥታ ሲነገረው ይሄ ነው ተብሎ ሲነገረው ወተት ነጭ ነው ተብሎ ካልተነገረው ተብሎ አይረዳም አሁን እንደነሱ ለመረዳት እንደነሱ ስሜታዊ መሆን አለብህ ማለት ነው ወደ እነሱ ቫይብሬሽን ወደ እነሱ ሞገድ መምጣት መቻል አለብህ ከሞገዱን ብቻ ሳይሆን በደንብ ለመረዳት እነሱ ቤተሰብህን ነው ምልክ እነሱን ነው ምልክ እና አሁን ምግብ ሰርታ ያቀረብካ ልጆችህን ለመረዳት ኢሞሽናል መሆን አለብ አንተ ራስ ስሜት ማንበብ መቻል አለብ ሌላ ኳ አደለም ስሜት ለስሜት መናበብ መቻል አለብ ዘሞመንት አንተ ስሜት ለስሜት መናበብ መጀመር ስትጀምር ይሄ የማጸጋ ነው የሴቷ ጸጋ ነው አይደል እንዲሱ እያደረግከው ነው ሰውነትን በግድ እያስገደድከው ነው ያንን ነገር መረዳት እንዲችል ማለት ነው ነገር ግን ለሴቷ ተፈጥሮ ግን አትራክቲቭ አደለም ያ ነገር ይሄ የሴቷ ጸጋ ነው ለሴቷ የተሰጠ አትሪቢዩት ነው ነው ምልክ እና ኬሚካል ቼንጆች ሰውነት ውስጥ የሚፈጠሩ ኬሚካል ቼንጆች ያንን ነገር ለማምጣት ያንን ነገር ለመረዳት ስለምታስገደዳቸው እነዛ ኬሚካል ቼንጆች ልጆችን ለመረዳት ኢሞሽናል ለመሆን ትሞክራለ ስሜት ለማንበብ ትሞክራለ ሴንስቲቭ ምን ነው አልወደድሽውም እንዴ አልጠፈጠሽም ልቀይረው ሌላ ነገር ላደርገው ወይስ ጨዋ በጽበት ይሆን ወይስ ሌላ ነገር ልስራ ወይም ከውጭ ላምጣ በቃ ሌላ ለምን ታዳወይም ለምን አልጠገብሽም ለምን ተውሽም ስለዚህ ጥያቄዎች ይበዛሉ ካይንድ ጠባይ የናጠባ ይሆናል አደ ያጸባይ እየተረዳኝ ነው ጠይቀኝ ፕሊስ ግር ያሰኘው ነገር አይ ትንሽ ኦቨር ጀነራላይዜሽን ያለው መሰልምኑ ጋር ምክንያቱም አሁን ለምሳሌ አባትን እንደዛ ካሰብከው ኔሰሰሪ እንደዛ ብላይ ልህም ገባ ሴት ልጁን ለምንድነው ያልጣፈጠች ሊላት ይችላል ልክነግ ሴቷም ደግሞ እናትየውም ደግሞ ሴት ልጇን እንደዛ ልትል ትችላለች ምድ አበይም እንዴ እንደዚህ ደክም እየሰራውት እንደውም ብዙ ሴቶች ላይ በሃውስዋይፎች ላይ በተለይ ነው የምናየ ነገር ቀኑም ሙሉ ሲደክሙ ሰርተው አዝድተው ቤታቸውን አዝድተው ቆንጆ ምግብ ሰርተው ባሎቻቸውን ልጆቻቸውን ጠብቀው ሳይበሉላቸው ሲቀሩ ምን ልስራልሽ ሌላ ምን ልስራ ሆናን የሚሉት ኒቀኑ ሙሉ እንደዚህ ለምድ ነው የምታደረጉት ብሎ ነው የሚናደሩት እና ትንሽ ኦቨር ጀነራላይዜሽን ያለው እንትን እኮ ነው አሁን ይሄ የእናቶቻችንን ጸባይ በጠቅላላው ስናየው ነው እንጂ ሁሉም እናቶች እንደዛ ይሆናሉ ማለት አይደለም ግን የእናቶቻችን ጸባይ በጠቅላላው አልበላ ይሄ ነገር አልጣፈጠኝም ማሚ ይሄ ነገር አልወደድኩትም ቢል ልጅ ሁሉም እናተነስታ በቃ ሌላ ነገር ልስራለ የምትፈልገው ሽሮ ነው አይደለ በቃ ሽሮ ልስራለ ሀትል ላይኖራትም ይችላል ሽሮ ምናምን ወይም ሌላ ሱ የሚፈልገው ምግብ መኖሩ አይደለም በቃ በዛ ሰዓት ላይ ምናልባት ቀኑን ሙሉ እንዳልከው ሰርታ ሰርታ ደክሟትም ሊሆን ይችላል ከዛ በኋላ ምንም የቀራትም ጉልበት ላይ ኖሩ ይችላል ማረፍ ይሆናል የምትፈልገው ይህ ነገር መረዳት ስላልቻለ ተበሳይታም እንደዛ ልትሎ ትችላለች ብዙ አይነት ሴናሪዎች እኮ ይፈጠራሉ ግን አብዛኛውን ስናየው ግን እንደዛ አይደለም እናት ለልጆቿ እያልን እኮ በብዛት ደጋግመን ደጋግመን የምንሰማው ይኸውን የነገርኩ ነው እናት እቤት ውስጥ ካላት እሷ ሳት በላ ልጇ እንደገና እንዲጠግብላት ተመልሳ የሚፈልገውን ነገር ትሰራለች ይሄ ጠቅላላውን ስናየው ነው እንጂ ሁሉም እናቶች እንደዚህ ናቸው አባት እንደዚያ ይላል ስልክ ሁሉም አባት እንደዚያ ሆና አላት አሁን አሁን እኮ ያለው አባት እንደውም እንደዛ አይደለም ያለው አባት ከዛ የተለየው ነው ግን በጠቅላላው ስናነሳ ተፈጥሯችንን ስናይ የእናት ተፈጥሮ ልጆቿን ነርቸር ማድረግ ነውና የሴቷ ተፈጥሮ ልጆቿን መመገብ ነውና ወደ መመገብ ጋር ስትመጣ መጋቢ የሚመገብለትን አካል ወይም የሚመገብለትን ቤተሰቦች ሰዎች ስሜት መረዳት አለበት መረዳት ይፈልጋል ምክንያቱም የሰራው ነገር እነዛ ሰዎች ወደውት እንደሚበሉት ወደውት እንደሚጠቀሙበት ማወቅ ይፈልጋል ኢሞሽናል ማሪቲ አይደለም በወንዱ ሳይድ አሁን ወንዱ የልጆቹን ስሜት መረዳት አይችልም ወይም ስሜት መረዳት አይችልም ካልን ወንድ በተፈጥሮ ኮልድ ስለሆነ ወይ ሎጂካል ስለሆነ ሳይሆን ቢ ያ ስፔሲፊክ ወንድ ኢሞሽናል ማሪቲ ጎሏል ልንችልምኢሞሽናል ማሪቲ ኮ ማለት ኢሞሽናል ማሪቲ ከዛ ንጻር አለም ኢሞሽናል ማሪቲ ሞሮፍ የራስን ስሜት ከመግዛት አይ ከኤምፓቲ ጋም ልናገናኙ ሌላ ሰዎችን ኤነርጂ ማነው ኢሞሽናቸውን አንደርስታንድ ከማድረግ አንጻር ኤምፓቲክ ከመሆን አንጻር ማለትእሱ እሱ ምንድ ነው መሰለክል እሱ በጠቅላላው ለሴት የተሰጠ ጸባይ ነው አንተ ሚስትህን ስታገባት ሚስትህ የምታሟላለ ፓርት እሱ ነው አንዱ አንተ ውጭ ወጥተ ብዙ አይነት ሀስሎች ውስጥ ገብተ ስትመጣ በጣም ኢምፓቴቲክ ከመሆኗ የተነሳ ሱዝ ታረጋለች ታክመዋለች የተጎዳውን በብዙ አይነት ጦሮች የቆሰለውን ውስጥህን እቤት ስትገባ ታክመለች ሀኪም ነች ቤት ስትገባ የምታገኛት ሴት ማለት ነውአንድ ጥያቄ ልጠቀ አሁን እሷ እቤት ስትገባ ታክመለች ምናም ብላል ለምሳሌ አሁን በኢቮሉሽን ካየ ነው የሚባለው ነገር ምንድንነው ብዙ ጊዜ በቀደሟት ጊዜያቶች ሰርቫይቭ ለማድረግ ለመኖር ምናምን ፊዚካል ስትሬንግ ያስፈልጋል በዛ በግልጽ ወንድ ልጅ የተሻለ ከሴት ልጅ ነው በአቅም አንጻር ማለት ነው ስለዚህ የወንዱ ስራ የሚሆነው ምንድነው ወጥቶ ማደን ምናምን ሊሆን ይችላል ከዛ የእሷ ሮል ደግሞ ምንድነው እሱ ሲመጣ እንተ እንዳልከው ቁስሉ ማከም ልጆቹ መንከባከም የሚያመጣውን ነገር ማብሰል ሊሆን ይችላል ይህ የስራ ክፍፍሉ ያመጣው ኢንቫይሮንመንቱ ነው አሁን ያለንበት ኢንቫይሮንመንት ደግሞ ያን አይነት እንትን የለውም ሁለታችንም ወተ መስራት እንችላለን ሁለታችንም አንተ እንዳልከው ሆቢ ሆኖ ኩክ ማድረግ ምክንያቱም ያ እንትኑ ስላለ ነው ሌግሪ ስላለ ነው ትርፍ ስላለ እንደ ሆቢ ኩክ ማድረገን ስለያስከው ነው በፊት ግን ያ ስለሌለ ስለሚደክም ገብተ ማረፍ መተኛት ነው የምትፈልገው ሳያ የስራ ክፍፍሉ ያመጣው አካባቢው ነባራዊ ሁኔታ ነው እንጂ ነሳሪ ከኔቸር ጋር የተገናኘ ላይሆን ይችላል ይባላል አፓርት ፍሮም ሪሊጅስ ነገሩ እንዳለ ሆኖ ማለት ነው እና አሁን ያለንበት ኢንቫይሮንመንት ደግሞ እንደዚህ አይነት እንትኖችን አያስገድድም እውነት ነው ስለዚህ ከዚህ አንጻር ወንዱም እንደ ሴቷ ተንከባካቢ ቢሆን ወይም ሴቷ አንድ ወንዱም አክት ብታደርግ ምንድነው ችግሩ አሁን የበፊቱ የተሻለ ነበር የአሁኑ የተሻለ ነበር አንለውም ግን ተፈጥሯችን ላይ ያመጡትን ተጽዕኖ እያየን መገንዘብ እንችላለን አደ ሁለቱም ላይ አሁን ላይ ያለው ጋር ስትመጣ ልክ አንተ እንዳልከው ሴቷም ትወጣለች ወንዱ ሞቶ ሰርቶ ነው የሚመጣው እኛም እንደዛ ነበር የምናረገው ከጠዋት እስከ እና ቆም ቤታችን ጠዋት አንድ ሰዓት አስራ ሁለት ላይ እንወጣለን ማታ ከአስራ ሁለት ሰዓት በኋላ እንገባለን እና ሴቷም ደግሞ እንደዛ ወታ ለመስራት ብቁ የሚያረጋትን ትምህርት መማር ግድ ይላታል እየሰራችም ትማራለች ስለማይበቃ አደለ ደሞዙ ወንዱም እንደዛው ግን ምንድነው ያመጣው ድሮባክ ነው ይህን ያመጣውን ድሮባክ ኮ እኛ ሀገር ላይ አንተ ላይ እስኪፈጣ ድረስ መጠበቅ አይጠበቅብም። ሌሎቹን አይደን መታዘብ ትችላለ ከእኛ ቀድሞ ሲቪላይዜሽን ላይ የደረሱ ሲቪላይዜሽን ማለት የቁስ ሲቪላይዜሽን በነገራችን ላይ የቁስ ሲቪላይዜሽን እንጂ የፐርሰናል ሲቪላይዜሽን ላይ ከኛ ቀድሞ ደርሰዋል ብዬ አላስብ ምዕራባያን ግን የቁስ ሲቪላይዜሽን የሚሰሩበትን ነገር በደንብ ያሰለጠኑት ቱልሶቻቸውን ምዕራባያንን ብታየው እነሱ ወተው ሁለቱም ወጥተው በመስራታቸው እንደዛ በማድረጋቸው ራሳቸው ላይ የፈጠሩት ተጽዕኖ ምንድ ነው ወይም ደግሞ በፐርሰናሊ የተሰባዊ ማንነታቸው ላይ ምን አይነት ተጽዕኖ ፈጠረ ውጭ ወተህ ሀስል ስታደርግ ኑሮ ለማሸነፍ ስትወጣ ስትደክም ስትወጣ ስትደክም ስትወጣ ስትወርድ ያለው ኢንቫይሮንመንት ድፍረት ይፈልጋል ጽናት ይፈልጋል ወደ ማስክሊን ሮሎ ይከታታል ሴት ጽናት ይፈልጋል ሁለታችንም ሁለታችንም ውስጥ ሁለታችንም ውስጥ የወንድም የሴትም አለን የኔ የወንዱ ዶሚኒት አድርጎ ወንድን እናተፈጠርኩኝ ተወለድኩኝ ከነቃጭል ሴቷ ደግሞ ሴትሆና ተፈጠረች እንጂ እሷም ውስጥ አለ አደለ የወንድ የዘሩ እኔም ውስጥ ደግሞ የሴቷ ዘር አለ ለዛ ነው ወልድም ከኔ የሚወጣው ዘር ሴትም ሊያመጣ ወንድም ሊያመጣ የሚችለው ስለዚህ እሷ አሁን ስትወጣ ልክ ከአንተ ጋር አብራ ያንን ይሄ የጫካውቱ ሚዳቆ ማደኑ ቢቀር እኮ አለም ላይ ወጥተ ገንዘብ ፍለጋ ስራ ማደን ነው የምትሰራው አደለ ስራ ታድናለህ ስራ ታድናለህ ራስን ታስተዋውቀ ራስን ታሻሽጣለ ያለህን ስኪል ትሸጣለ ከዛ ደግሞ ከሌላው ሰው በልጠ ከብሩክ በልጠህ ያንን ስራ ቀምተህ ወይም ደግሞ አግኝተህ ገንዘብ ሰርተ ትመለሳለ አ እሷም ያንን ነው የምታደረገው ይህን ስናደርግ ሞሮፍ ስራ የሚሰራልን ማስኪሊን የሆነው ኔቸር ነው ተፈጥሮ ነው ድፍረት ይፈልጋል ጽናት ይፈልጋል ብርታት ይፈልጋል አይደለ ሪስክ ስላለው ማለት ነው እነዚህን ነገሮች በተጋፈጥቅ ቁጥር ለአንተ ተፈጥሮን ካልቲቪቲ ያደረግልል ረ በዛ ውስጥ ስታልፍ ማለት ነው ጠባዩን ብቻ ስናየው ማለት ነው ለእሷ ግን ምንድነው የሚያደረጋት ያኛውን የራሷን ፌሚኒን የሆነውን ኔቸሯን እየተጫነ ማስክሊን የሆነውን ካልቲቪቲ ያደርገዋል ዘሴም እንትን ነው ተጽዕኖ ነው እሷ የሚኖረው ግን ለእሷ ኔጌቲቭ ድሮ ባክ ነው ያለው ወይም ደግሞ ድሮ ባኩ በጣም የከፋ ነው ግን አሁን እኔ ሳስበው ማንም ሰው እንደዛ መኖር የሚፈልግ አይመስለኝም እንዴት ማለት ወንዱም ሄዶ ሴቷም ሄዳ ሰርታ መመለስ አይፈልግም ስፔ ብዙ ወንዶችን እኔ ሳስብ ራሳቸው ለሙሉ ፋሚሊያቸው ይቀርቱ ኮሚኒቲያቸውም ፕሮቫይድ ቢያደረጉ ደስ ይላቸዋል ግን በአሁን ጊዜ በምንኖርበት ጊዜ ያ ትንሽ ከባድ ነው ነው እና ምን ማድረግ ይችላሉ ታዲያ አሁን በጣም አሪፍ ገቢ ያለው ሰው እሺ ሚስቱን ቤት ትስሪ ከፈለግ ስሪ ከፈለግ አትስሪ የፈለግሽውን ነገር ማድረግ ትችላለች ልጆቹን ትምህርት ቤት አመዳል ሺ ቀላይ ዮጋ ስሪ ከዛ በኋላ ከጓደኞች ጋር ቡና ጠጪ ከዛ በኋላ ተመለሽ ደስ ሊሆ ይችላል እሱም ያው የራሱ የሚከፍተው ብዙ ነገሮች አሉ አይደለ ፐርሰናል ትሬነሯ ጋር ብለን ያወራንም ነገሮች አሉ አቴንሽን ስለማይሰጣቴንሽን ደግሞ ብላ ደግሞ በሌላ መልኩ ደግሞ ትናደድባለች ምን ስላደረግ ያው ሙሉ በሙሉ አንተ ፕሮቫይድ አድርገ ከዛ ኢሞሽናል አቬለብል አለ እሱን አሁን ቀ ወደ በኋላ ላይ ይመጣበታል ግን እንደዛ አድርጎ ለማኖር የሚፈልጉ ብዙ ወንዶች አብዛኛው ወንድ እንደዛ ይመስለኛል ግን በቃ ሪያሊስቲክሊ ግን ዛስናፊ ዝብል ስለዚህ ምን ማድረግ ይችላሉ ታዲያ በድህነት ይኖሩ የመጀመሪያው ነገር ፋክቱም ማወቅ ነው አንተ ስለፈለግ ስላልፈለግ አይደለም አሁን ላይ ያለው ፋክት ምንድንነው ነው መሬት ላይ ያለው ነገር አሁን እንዳልከው አንድ ሰው በአንድ ደሞዝ የማይኖሩበት ጊዜ ላይ ደርስናል ምናልባት የአንተ ደሞዝ ብቻ አይበቃም ሁለተኛ ደሞዝ ያስፈልጋል ሁለተኛ ደሞዝን ለማምጣት ደግሞ አንተ አይመችህም ስለዚህ ሚስት ወታ መስራት አለባት ኦሬልስ ደግሞ እሷ ቤት ከተቀመጠች አንተ ሁለት ሌላ ስራ መስራት መቻል አለብ ሌላ ተጨማሪ ገቢ ማግኘት አለበ እሱ መሬት ላይ ያለው እውነት ነው እሱን የምንጋፈጠው ግን በሌለን ነገር አይደለም ባለን ነገር ነው የምንጋፈጠው ያለንን ነገር ይዘን ስንጋፈጥ ግን ያ ያለንን ነገር የሚያሳጣን ከሆነ በዛ ሞመንት ላይ ባጣንበት ሞመንት ላይ መሬት ላይ ያለውን ነገር ስናገኘው ደግሞ ምንም አይጠቅምንም ምን ለማስፈልጌ ነው እኔም መጋፈጥ ያለብኝ ፋክቱን ወንድነቴን ይዤ ነው ወንድነቴን የሚገድል ወንድነቴን የሚቀንስ ከተፈጥሮ ዲፕሽት የሚያደርገኝ ከሆነ ምንድን ነው የሚጠቅመን ካገኘት በኋላ እሷም እንደዛው እሷም ያ የሚጣፍጠውን ደስ የሚለውን ሴትነቷን ከፈጣሪ የተሰጣትን ሴትነቷን ይዛ ነው የምትጋፈጠው አደለ ግን ሴትነቷን የሚቀንስባት የሚያጠፋባት ከሆነ አንድ ዘዴ ያን የፈለግነውን ሀብትና ገንዘብ መኖሪያ ሚንስ ካገኘም በኋላ ምንም እንጆ ያናረጉም ስለዚህ እነዚህ ነገሮች መረዳት መቻል አለባቸው ይሄ እንደዚህ ማድረግ አለባቸው ማለት አትችል መቶ ሀያ ሚሊዮን ህዝብ ባለበት ሀገር ውስጥ የተለያየ አይነት የህይወት መስመር እየተከተለ እንደዚህ ማረግ አለባቸው ማን እንትላል እኔ አንተና የምችለው እውነቱን ነው ማስረዳ ተብርተኛለ ስትወጣ እንደዚህ ቻሌንጅ አለው በዚህ መልክ አንተ ህይወትን ስትጋፈጥ ወንድነት አፕሪት ያረጋል እሷን በዚህ መልክ ህይወትን ስትጋፈጥ እሷ ውስጥ ያለው ወንድነት አፕሪት ያረጋል ያ የፍቅር ህይወታችንን ያሻክራል ስለዚህ በተቻለ መጠን እነዚህን ነገሮች የማይጎዳ ስራ ውስጥ ወይ ወይም ደግሞ ይህን ግምት ውስጥ ከታችሁ ራሳችሁን ብታስተካክሉ ለምሳሌ አንተ የገባበት ስራ ምንም አይነት ፊዚካል እንቅስቃሴ የማይፈልግ ይሆናል ፊዚካል እንቅስቃሴ ባላደረክ ቁጥር በተፈጥሮ ሰውነት ውስጥ ያለው የወንድ ዘር እየጠፋ ነው የሚሄደው እና ከጊዜ ወደ ጊዜ በጣም እየሰፋ እየወፈርክ የሆነ ሰውነት በጣም ጠንካራ ባልሆነበት ልፍስፍስ እየሆንክ ነው የምትሄደው ያ ያንን ሳይድ ኢፌክት ታየዋለ ረጅም ሰዓት ቢሮ ውስጥ በመቀመጥ ማለት ስለዚህ ምን ማድረግ አለብ ስራ መስራት አለብ ረጅም ሰዓት ቢሮ ውስጥ መቀመጥ አለብ ግን እንደምንም ብለ ጊዜ አመቻችና ደግሞ ኤክሰርሳይዝ አድርግ ስለዚህ ይህንን አንተ በምትፈለገው መሳሳትም ስራው ኤክሰርሳይዙን ሌሊትም ስራው ከሌሊቱ ስድስት ሰዓትም ስራው አላውቅም ያንተን ስራ ይህንን አንተ አኮርዲንግ እሱም እንደዛው እሱም እንደዛው አንተ ከሌሊቱ ስድስት ሰዓት ነው ስፖርት የምሰራ እሱ ቀን ስድስት ሰዓት ነው የሚሰራው እሱ ጥዋት ሰዓት ነው የሚሰራው የትኛው ነው ትክክል ሁላችሁም ትክክል ናችሁ ምክንያቱም የእናንተ ላይፍ ስታይል የምታውቁት ራሳችሁ ናቸዋ ግን ምንድን ነው የምታውቁት ነገር ስፖርት እስካልሰራችሁ ድረስ ወንድነታችሁን እያጣችሁት እንደምትሄዱ ተረድተናል ቁጭ ብለን ስናወራ ይህንን ነው የምናወራው ይሄንን ጠቅላላ ከተረዳም በኋላ በአንተ ላይፍ ስታይል ውስጥ እንዲገባ ታደረገዋለ ያንን ነገር ስለዚህ እንዴት ማድረግ አለባቸው ይህንን ፋክት ከነገር ናቸው በኋላ የራሳችን ህይወት ታዘበው ቁጭ ብለው ተነጋግረው እንደዚህ ብናደረግ ይሻለናል ብለው እነሱ ናቸው መወሰን የሚችሉት እንጂ አንተ በሰው ህይወት ውስጥ ገብተ ሶሉሽን የለውም ማለት ነው ሶሉሽንም አለው ሶሉሽኑ አንተ ላይ ነው የሚያርፈው እንዴት ነው የሚያርፈው አሁን እንዳልኩ እኮ ነው ይወለቅ አንተን አሁን እኔ ፊዚብል ሶሉሽን ለምሳሌ ደሞዙ አባ ሺህ ብር ነው እንበል ከዛ አራት ሺህ ብር ነው እንበል ምንድ ታቃለ ሲናሪዮ ካነሳ ለምነው መሰለ ሆነ ፊዚብል የሆነ ሶሉሽን ስናገኝ እሱ የሚሰራው ባለቤት ነ ደረጃ ኮ ስናወረ በጣም ቀላለ ሁሉም ቲዎሪ ኮ አደለም ኮ ምል አሁኑ ኪል ወተን ሁለታችንም እንሰራለ ስንሰራ ስራችን የሚፈጠ ተጽኖዋለ እሱን አሁን ባላንስ እናድገው ለምሳሌ ያ የፍቅሩ ምንድነው መሻከር አለ በሌላ ሳይድ ደግሞ ኳሊቲ ኦፍ ላይፉን ኮምፕሮማይዝ ማድረግ አለ ለምሳሌ ስፓርትሻለ ገቢ ቢኖራት ለምሳሌ እሱ ምንመጣለን ደግሞ ሌላ ከአንተ ገቢ የምትበልጥ ሴት ትፈራለ ማለት ነው ከአንተ በላይ ማስኩሊን ትሆናለች ሳሀሳብን ጨርስ የመጀመሪያ ባላንስ ማድረግ ያለብን ነገር ነው ማለት ነው አሁን በወንዱ ደሞዝ ብቻ እንኑር ከተባለ እና ወንዱ ደሞዝ ያን ያህል ካልሆነ ለምሳሌ አንድ ላይ ሲሰሩ ሁለቱም እየሰሩ በአመት ሶስት ጊዜ ለቫኬሽን መውጣት ይችላሉ ለልጆቻቸው አምስት ጊዜ ልብስ መቀየር ይችላሉ ጫማ መግዛት ይችላሉ ከዛ አይ አንቺ ቤት ነው መዋል ያለብሽ ይባባሉና ስለዚህ የተሻለ ቤት ላይ መኖር ትተው አነስ ያለ ቤት ይኖራሉ የደከመ መኪና ይነዳሉ ልጆቻቸውን አነስ ያለ ትምህርት ቤት ያስተምራሉ ብዙ ጊዜ ልብስ አይገዙም ጫማ አይገዙም ቫኬሽን አይወጡ ይሄ ሁሉ

ከአንተ ጋር አሁን ቀኑ ሙሉ አብረን ብንል ብዙ ህይወትን ወይ ፈቅደልኝ ወይ ሳት ፈቅድልኝም ኢንዳይሬክትሊ አጠራሉ ከዛ ነዛን መዘገባቸውና ቤት እጄ መጠየቅ የምችለውን በዚህ ጉዳይ ላይ አንድ ጊዜ አንድ የምሰራበት ቦታ በአንድ ወቅት የምሰራበት አምስት ዓመት አካባቢ የምሰራበት ቦታ ላይ ነበርኩና ሁለት ሰዎቹ ጠየቁኝ ይህን ኑሩት አንደኛው ሀይሊ ፔድ ነው ከፍተኛ ገንዘብ ይከፈለዋል ካልተሳሳትኩኝ ወደ አርባ ሺህ ብር ይከፈለዋል ሙስና ትችልማ ልነግር ነው ቅድም ያወራ ነው ራሳቸው የወስኑ ነው ምልክና ልንገር ሁን ይሄን ሴናሪ ተረዳኝ ምሳሌ አይደለም ማለት የሌለ ቲዮሪ ምናምን አለም ያሉ ሰዎች ናቸው እነዚህ ሰዎች አሁንም አሉ የተለያየ ቦታ ሄደዋል እንጂ በወቅቱ ግን እነዛን ሰዎች ቀጥታ ጠይቂያቸው ነው እሱ ወደ አባ ብር ግሮስ ይከፈለዋል መኪና ይሰጠዋል ከቤቱ ስራ ቦታ ከስራ ቦታ ቤቱ የሚመላለስበት ብቻ ሳይሆን ያው ስራውን የሚሰራበት ነው ዋ ታብሎ የሚሰጠው መኪና በተረፈ ግን ያው ልጆቹን ያዝናናበታል ሽንኩርት ይገዛበታል ይጭበታል እንደዚህ አይነት ሰው ነው ስንት ልጆች አሉት ሁለት ልጆች አሉት የራሱን ቤት ሰርቷል ይሰው በሚሊዮኖች ከባንክ ተበድ የራሱን ቤት ሰርቷል ያ ቤቱ በሚሊዮኖች መሸጥ የሚችል ነው ቪላ ቤት ግራንድ ፕላስ ምናምን ነገር ይሄ ሰውዬ ይህን ሰውዬ ምን ብዬ ጠየቁት ብሩኬ አልኩት ምሳሌ ነው ብሩኬ ሁለት ልጅ ያለ አይደል አዎ እና ለምን አንድ ሶስተኛ አራተኛ ለምን አጭምር ይህን የሚያክል ቤት ሰርተ ምን አምና ነው እንዲህ ኖቅ ያምካል እንዲህ አረ እግዚአብሔር ያሳደለኝ እነዚህን ሁለቱ ራሱ እነዚህ ሁለቱ ራሱ ማሳደግ እንዴት አይነት መከራ እንደሆነ ብተ ተው እንጂ ይህንን ከእሱ ጋር አርተናል በጨራሽ አላደርገውም አለ እና እንግዲህ ሁለቱ ልጆች ደግሞ በጣም አል የተባለ ትምህርት ቤት ነው ከፍሎ የሚያስተምራቸው የሚገርም ሰው ነው በአ ብርእንግዲህይህንን እንግዲህ የዛሬ ብር ወርዶ በምንሰራበት ቦታ ላይ በምንሰራበት ቦታ ሌላ ልጅ አለች ያቺ ልጅ ደግሞ የምንሰራበትን ቢሮ የምታጸዳ ነች ደግሞ ሁለት ብር አይሞላ ወር እንደዚህ ነገሮች እና ወደ ልጆች እና አወራን ቁጭ ብለን እያወራን ለምንድነ ልጆች በጣም ደስ ይላሉ ሲኖሩች ረ ንቅያም ቃል እንደ ራሱ እግዚአብሔር ያሳድግልኝ ሁለቱም ሁለቱም ያኛውም የአርባ ምናምን ደግሞ እችኛውም ሁለት ሽብር የማይሞላት ስለዚህ ፐርሰፕሽን እና የእነሱ ውሳኔ ነው በወር አ ስለዚህ እኔ እንደዚህ ልኑሩ ብዬ እንዴት እነዚህን ሰዎች ወስናለሁ ይሄ ሰውዬ ብር ደሞዙ አልበቃኝም እያለክ ብር ደመ አልበቃኝም እያለ ምናልባትም ሌላ ስራ መስራት እየፈለገ ነው ያለው ያችኛዋ ደግሞ እንደነገርኩ ተርተኛላ ስለዚህ አሁን አንተ አንድ ሲኒዮር ልትነግራቸው የምትችለው ያለውን በተጋፈጡት ወይም ኤክስፖዝድ በሆኑት ላይፍ ስታይል ውስጥ የሚመጣውን ኮንስኩንስ ትነግራቸዋለ አኮርዲንግ ራሳቸውን አጅስት እንዲያደርጉ የራሳቸውን ውሳኔ ትቶላቸዋለ እንጂ አንተ ገብተ እንደዚህ ኑሩ በኋላ የሆነ ነገር ቢፈጠርም አንተ ላይ ነው የሚመጣው ሰበቡ ደግሞ ለህይወታቸው ወይም አይሆኑ እነዛ ሰዎች ስለዚህ ኦል ሃ ዱ በመንፈሳዊ ደግሞ በመንፈሳዊ በጣም የሳምናቸዋል እነዛን ሰዎች እና እንደዛ ታደረጓል አሁን እንዴት መሆን አለበት ብትለኝ እንደዚህ አይነት ሴናሪዮም ገጥሞኝ እንደዚህ ሁኑ አላልኳቸውም እነዛን ሰዎች በቃ እንደዚህ ኑሮ አላልኳቸውም እነዛን ሰዎች በራሳቸው ተኳቸው ግን በተገናኘን ቁጥር በተገናኘን ቢሮ ውስጥ በሚያሳልፉት ላይፍ ስታይል ቤታቸው በሚያሳልፉት ላይፍ ስታይል ፐርና በስብና ደረጃ ብሩክ እንደ ብሩክነቱ እንደ ሰው እንደ ወንድነቱ እንደ ወንድነቱ እያጣ መሄደውን እየጨመረ መሄደውን አፕሬት እያደረገ መሄደውን ዲፕሬት የሚያደርገውን ነግሩዋሉ ከፐርሰናል እንትኑ እውነታው የምንለው ስለዚህ ምንድን ነው የሚሆነው አንድ ሴት ልጅ ከወንድ ልጅ ኩለታብራ ውጭ የምትሰራ ከሆነ ቤት ውስጥ ሲመለሱ ወንዱ ወንድነት ስለማይሰማውም እና ሴቷ ወንድነት እየጨመረ ይመጣል ነው እና ያ ፍቅራቸውን ያሻክሯል ነው እውነቱ አሁን ምንድ ነው መሰለ ፍቅር የምንለው ነገር መሳሳብ አትራክሽን የምንለው ነገር አለ አይደለ አትራክሽን የሚፈጠረው ሁለቱ ተቃራኒ ፆታዎች ናቸው የተቃራኒ ፆታ ስህበትና የአንተና የጓደኛ ስህበት የተለያዩ የአንተና የወንድም ስህበት የተለያየ ነው አለ የተቃራኒ ፆጣ ስህበት የሚፈልገው ፖላሪቲ አለ የሚፈልገው የዋልታ ልዩነት አለ ሁለት ጥግ ላይ ያሉ ዋልታዎች መኖር አለባቸው እና አንተና እሱ በሀሳብ እየተስማማችሁ እየተስማማችሁ ስትመጡ ፖላሪቲው እየጠፋ ነው የሚመጣው እና በዛ በአንድ ትራክ ላይ ትኖራላቸው አትራክሽን ጋር ስትመጣ ግን የሚፈጥረው አትራክሽኑ በጣም እየጠነከረ የሚመጣው የፖላሪቲው ልዩነቱ እየሰፋ በሄደ ቁጥር ነው በሁለታችሁ መካከል ያለው ማለት እሷ በደንብ ሴት እየሆን ስትመጣ አንተ ወንድ እየሆን ስትመጣ እንግዲህ ደግሞ ጋር ወንድንና ሴትን ዲፋይን ማድረግ ሊጠበቅብን ይችላል ግን ቁም ነገሩ ግን እዛች ጋር በግድፉ እሷ ሴት ልጅ እንደምትገለጸው ተፈጥሯ እንደሚ እንደሰጣት ጸጋ የበለጸገች አፕሽት እያደረገች ስትመጣ ወንዱ ተፈጥሮ እንደሰጠው ጸጋ አፕሽት እያደረገ ሲመጣ መሳሳባቸው እየጨመረ ይመ ይሄ ማንንም ማያከራክር በቃ ስለዚህ አዎ ይሄ ማንንም ማያከራክር ውጭ መውጣታቸው ያንን አፍሪክት ያደረገዋል እሱን ኑ ምንረገያደረገዋል ንበል አሁን ሜቢ ወተህ ስራ ሰርተ መምጣት ከድሮ ኮንቴክስት ጋር ካወዳደር ነው ሀንት አርጎ እንደመመረስ ብለን እናስበው ከዛ አንተ ሀንት አርጋ ያመጣ አሁን ሚስት ታበስልና ታበላቸዋለች አሁን ደግሞ እሱ ያው በ አስቤዛ ገዝታ ምናምን ታበላለች ማለት ነው በዛ እንረዳው ግን ፊዚብል በሆነ መልኩ ስንል አሁን አሁን በምንኖርበት ዘመን ላይ እንደዛ በማድረጋችን የምናገኘውን ጥቅምና ጉዳቱን እንዲ ስናመዛዝነው ወንዱ ወንድነት ተሰምቶት የተሻለ ሲኖር እና ሴቷ ሴትነት ተሰምቷት ሲኖሩ ይሻላል ወይስ በአጠቃላይ ሙሉ ፋሚሊው ኳሊቲ ኦፍ ላይፋቸው ጥሩ ሆኖ ያንን ነገር ትንሽ ኮምፕሮማይዝ ብታደረግ ቅድም ባልኩ ነገር ለልጆች ፕሮቫይድ ማድረግ የምትፈልገው ነገር አለ አሁን ለምሳሌ አንተና ሚስት ያላቸው አትራክሽን አለ አንተ ብቻ ስለሰራ የሚሰማ የሆነ ያል ሴንስ ኦፍ ፓወር አለ ኦፍኮርስ ምክንያቱም የሆነ ሌቭል አንተ ላይ ጥገኛ ነች ማለት ነው አንተ ላይ ጥገኛ ስትሆን ደግሞ ቢ ምንም ነገር ብታደረግ የትም ሄድ አችልም አሁን ለምሳሌ በድሮ ጊዜ ትዳሮች ላይ ስናይ ባልየው ሊደበድባት ይችላል አሁን ኤክስትሪም ኬዝ ነው ወይ ብዙ ሽማዎች አሉት ምናም ግን የትም ማትሄድም አዎ ግን እዛ እዛ ውስጥ አንግባ ልክ ነው ኤክስትሪም ኬዝ በአሁን ጊዜ ቢ ሌላ ጊዜ የራሷ ገቢ ቢኖራት ራሷ መቻል ምችል ሴት ብትሆን ኮምፕሮማይዝ ማታረግባቸው ነገሮችን እንድታልፍ ያስገድዳታል ማለት እኔ ነውእኔለዛ ያስፈልጋታል አለም ምንም ያቄ ያለ ምክንያቱ ያንን ካመጣን ምንድ ታቃለ ሴናሪዎቹ አያበቁም ሁለተኛ ነገር ደግሞ ያበቃኸው አንተ እሷ ታገበዋለች ብለህ ያበቃኸው ሰው ማህበረሰቡ ያበቃው ሰው ብቁ አይደለም ማለት ነው ማህበረሰቡ የከሸፈ ትውልድ እያነሳ ከከሸፈ ትውልድ የምትድንበት ሌላ የከሸፈ ህይወት ትኖር የሚባልበት ነገር የከሸፈ ትውልድ አስተካክል መጀመሪያ ልጅህን የምታሳደገው ወንድ ልጅ ምንም ማድረግ ብሩክ ፍላጎቱ ይወስኗል የሱ አይደል እኔ ግን ልጆቼ ተፈጥሯቸውን አውቁ እንዲያድጉ ይፈልጋሉ ሶስት ልጆች በእነሱ ላይ ሰራ ስለዚህ ወንዱም እንደ ወንድነቱ ጎልብቶ ማድረግ እንዲያድግ ይፈልጋሉ ሴቷም እንደ ሴቷ እንድታደግ ይፈልጋሉ ርስ ነገር ግን ገና ለገና ነገ የምታገባው የሆነ አንድ የማይረባ ራሱን መጠበቅ የማይችል ወንድ ይሆናል ለምን እዛ ውስጥ እገባለሁ እሷ ኮ ከፈለገች እኔ አይረባ አደለም አንድ እስር ቤት የታሰረ ሰው እስኪወጣ ወንጀለኛ ሰው ገዳይ እስኪወጣ ደርስ ትጠብቅ ይሆናል ማን ያውቃል የምትፈልገውን ነገር እሷ ልትውስን ትችላለች ግን እኔ በማሳድግበት ወይ መንገድ ልጄ እንደዚህ አይነት ወንድ ታገባለች ብያለምነ ጥሩ ነው እኮ ስለዚህ ስለዚህ አሁን ልጆቻችን ሴቶች ልጆቻችን ብቁ ስናደርጋቸው ድንገት መጥፎ ሰው መጥቶ አታካደረጋቸው ምናምን

አይደለ እንዴ በጣም የሚወደ ሀላፊነት እየጫነብን አጠቃቀምየሚወስኑእሱን አስተምራ እሱን ልጅ ደግሞ ኢንሄረንት ደግሞ እንደዛ ፖዘቲቭ ነው የሚሰራው ኦፕሬት የሚያደረገው ማለት አንችልም እየጠየቁ ያሉ ጥያቄ ምንድነው መ ለምሳሌ አሁን ትዳር ውስጥ አንተ ፕሮቫይደር ሆነ ባለቤት የቤትን መቤት ብትሆን እና አንተ ውጭ እየሰራ የምትመጣ ከሆነ እንዳልከው ነው አስተዳደግ ምናምን ሊወስኑ ይችላል አሁን ያለው ነባራዊ ሁኔታ ላይ ግን ሁሉም ወንድ በተመሳሳይ መንገድ እኳ ስለዚህ ሳምሃው የሶሳይቲው ስትራክቸር ያደረገው ሰው የራሱ ፐርሰናሊቲም አለው ከቤተሰቡ የሚያው ነገር አለ ያን ያንን አገናዝበን አሁን ላይ ያለው ሰው ያቺን ሴት አንድ ወንድ ላይ ብቻ ዲፔንደንት ሁኝ ማለት ያ ሰው በእሷ ላይ ብዙ ነው የበላይነት ይኖረውና እሷ ነገር ማድረግ ብትፈልግ ላታረግ ትችላለች እሱ የፈለገውን አድርጎ ውጭ ቢመጣሴት ልጅ አሁን የአንተ ሴት ልጅ ባሏ ላይ ጥገኛ እንድትሆን ትፈልጋል እኔ እዛ ጋ ነው ልዩነታችንሁን ጥገኝነት ነውጥገኝነትበጣምር እንድትሆጥገኝነት እንዲፋይ እንደምታደረገው ነው ጥገኝነትን ወስደህ የሆነ ቁጭ ብሎ እንደኔ ቢጤ ሳንት ሲወረወርለት መጠበቅ ኖ ሰማኛ ል ትዳር ኮ ስ አንድነት ነው ሁለትነት አይደለም ሆል መሆን ነው ሙሉ መሆን ነው ሙሉ መሆን ሲባል አንድ አካል ሙሉ ሆነ ማለት ሙሉ ሆነ ማለት ተነጥሎ ላለመኖር በፍላጎቱ የተገናኘ ሁለት አካላቶች ናቸው ተነጥለው መኖር ይችላሉ ከ ሰዎች ግን ተነጥለው ከመኖር ይልቅ አብሮ መኖር ይበልጥብናል ብሎ አንድ የሆኑበት ሆልነስ ነው ሙሉነት ተረድተኛ በሙሉነት ውስጥ አንተን የሚያመጻድቅህ ያኛውን የሚያሸማቅ ላይፍ ስታይል የለም አንተ ባታስተውለ ነው እንጂ ከአንተ አርባ ሺህ ብር በላይ ይሆናል እኮ ያቺ ሴት ቤት ውስጥ ፕሮቫይድ እያደረገች ያለችው ያንን ግን እየፈጠረ ያለው ምንድን ነው አሁን ለምሳሌ አንዱን የሚያመጻድቀው አንዱን የሚያሸማቅቀው ነገር አሁን ማህበረሰባችን ውስጥ እያየ ነው በብዙ መልኩ የሚደበደቡ ሴቶች በሴቱን በኩል ተመሳሳይ ነገር የሚያደርጉ ነገሮች ሊኖሩ ይችላሉ ስለዚህ ያንን ያመጣውስጥ ምንድን ነው ያስተዳደግ በደል ነ አንተ ትልቅ ትልቅ መስሎ የሚታይክ የብር ብዛት ነው ትልቅ መስሎ የሚታይ የማስትሬትና የዶክትሬት ሊሆን ይችላል ስለዚህ ገና ለገና በማስትሬትና በዶክትሬቴ በብሬ አኖርሻለው መኖር ማትፈልግ ከሆነ ጥየሽሄዳለሁ ብሎ የሚያመጻደቅህ ትልቅ የሆንክ ይመስላል እንጂ ትልቅነት አልገባህም ማለት ነው አንተ እሷ ቤት ውስጥ ተቀምጣ ሶስትና አራት ልጅ ስታሳድግ ከአንተ ፕሮቫይድ ከምታረገው አባ ሺህ ብር በላይ ሴቭ እያደረገችል እንደሆነ አልተረዳም ምናልባት እሷ ብትወጣ ከአርባ ሺህ ብሩ በላይ ወጪ ሊኖርብ ይችላል አንተ ቤት ውስጥ ሰራተኛ ትቀጥራ አለ የምታጠፋው ንብረት አለ ልጆች በየጊዜው የሚታመሙት ነገር አለ የእናታቸውን ጡት በቋሚነት ባለማግኘታቸው እናቸው ስራ ገና ሁለት ዓመት ሳይሞላቸው ስራ በመግባቷ ወተት የእናታቸውን ጡት ከመጥባት ይልቅ ፎርሙላ ስለጠጡ በየጊዜው እነሱ ይታመማሉ እነሱን ሀኪም ቤት ትወስዳለ እነዚህ እነዚህ ሁሉ

ወንዶች በዛ ጊዜ የነበሩ ወንዶች እንደዛ አክት እንዲያደርጉ በጣም ጥሩ ወንዶች አሉ በዛም ጊዜ አይደለ በዛም ልክ ደግሞ ልቅ የሆነ አይነት ሁሉም ወንድ ከብዙ ሴት ቢወልድ ደስ ይለዋል አለ ግን ደግሞ የምቆጥበው ነገሁሉሙ የሚመራው ደግሞ ነው ኤቮሉሽን ደግሞ የሚለው ምንድነው ልታምነውን ላትቀበሉም እንችላለን ግን ናራል ሴሌክሽን ከተለያዩ ሴቶች ስትወልድ የአንተ ጂን የምትቀጥልበት ቻንስ እየጨመረ ይላል ስለዚህ ይሄ ተፈጥሮ ይገፋፋል እንደዛ እንድትሆን አለ ግን ያ ደግሞ ባላንስ የምታደረገው ሳይድ አለ ሞደርን ወርልድ ላይ ስትኖር ደግሞ ሌላ ፕራሪቲዎች አሉ ዘርን ከማስቀጠል ውጭ ስለዚህ ያንን ኢንስቲንክትን ትቆጣጠሯዋለ ለአንዷ ሚስትህ ታማኝ ሆነ ለመኖር ምችል ሆነ ያል ታደረጋለ ግን እሱ አንተ ላይ ዲፔንደንት ከሆነችና ሙሉ ሙሉ አንተ ላይ ጥገኛ ስቱን በበፊት ጊዜ ያ ነገር እንዴት ትራንስሌት የሚደረገው ሜቢ ከብዙ ሰዎች ልትወልድ ትችላለህ አንተ ምንም አይነት ጥያቄ ልጠይቃ አችልም ያንተ ተገዢ ነች ያንተ ኦልሞስት ስሌቭ ነች ከዛ በኋላ ኑሮ ትቀጥላለ ማለት ነው ይሄ በኤክስትሪም ኬዞቹ ነው አሁን ላይ እሱ ነገር ቀንሶ ቢ ጠዋት ላይ ስራ አለብኝ ብለ ትወጣለህ ከዛ በኋላ ማታ ዝም ብለ ትገባለ ሳያስፈልግ ማለት ነው እንደዛ ማድረግ ሳያስፈልግ እሷን ጭቃት አለ ምናምን እያልክን ትንትላለ ግን የሆነ መስመር ስላላለፍክ ብቻ አብራክ ትኖራለች ለምን ልጆቿ ማሳደግ አለባት ቤተሰቧ ምን ይለኛል ትላለች ገና ከአንተ ጋር ልፋታ ነው ገና ትዳሬ ምናምን ሊፈረሰ ሊባል ነው ምናምን ምናምን ብላ ብሎና ትኖራለች ማለት ነው መጣ መከባበር የሆነ ባውንድሪ እንዴት ነው በመካከላችሁ ያለው ፓወር ዳይናሚክ ፌር ስላልሆነ ይሄ ደግሞ ለምን ሆነ ወንዱ እኔ ወንድነት መሰማት አለብኝ በልጠ አሁን ለምሳሌ ፐርፌክት ሲናሪ ምንድን ነው ወንዱ የምር በጣም ብቁ ሆኖ ከሚገባው በላይ ብር ኖሮት ከሚገባው በላይ ፊዚካል ስትሪንግስ ስትሪንግስ አሁን ስትሪንግ በምንድንታልስትሪንግስ ስትሪንግስ ሁሉም ነገር አር እነሱን ነገሮች በጠቅላላ በደንብ ማሟላት ችለ ከራስ ለራስ ለቤተሰብ ተርፈ ከዛ እንደገና ለኮሚኒቲ ተርፈ እሷን እንዳሰራ ብታደረግ ስዩ ግን ያንን ሁላ ሳታሟላ አንተ በወር አሩ ነው አስር ሺህ ብር እያገኛእንደኔ ቦርጫም ሆነ አንተ እንደም ደና ፊዚካ እንዳልከ ከሆነ ማለት ነው እንደኔ ቦርጫም ሆነ ኢሞሽናል ማሪቲ ሳይኖርህ እና የልጆችን ስሜት ሳትረዳ ኮልድ ሆነ ከዛ እንደገና አይ አንቺ ወንድነት እንዲሰማኝ እና በማካከላችን አትራክሽን እንዲኖር ስለምፈልግ መስራት የለብሽም ስትል ይሄ ትክክለኛ ማ ወንድነት ሳይሆን ኢንሴኪሪቲ ነው የሚመስል ይሄ ነው ህፃንነት ምክንያቱም የራሳችሁን የፋሚሊን ኳሊቲ ኦፍ ላይፍ ኮምፕሮማይዝ እያረከው እንደ ወንድ ደግሞ ግዴታ ምንድን ነው ፋሚሊ ፈርስት ነው አለ ወደ አቅጣጫ ነው የምንሄደውን ነው መምራት ያለብ ራስ ብቁ ሳትሆን የሆነች በጣም ምትወዳት ልጅ እሷ ስሰራ ቢ እሷ በወር አራት 0 ሺ ብር ነው የምታገኙ አንተ ግን ወንድነት ስለማይሰማ ከእሷ ኮ የበለጠ አንድ ሚሊዮን ሁለት ሚሊየን በወርም ያገኛለ ከሱ የበለጠ ፊዚካሊ ስትሮንግ የሆነ ሜንታሊ ሁሉም ነገሮችን ቲክ የሚያደረጋር አንተ ግን እሱ መሆን ስላልቻልክ እሷ እንዳሰራ አድርገ በአንተ አርባ ሺ ብልታ መውራት ነው በአንተ ፊዚካል ስትሪንግስ በአንተ ሜንታል ስትሪንግስ በአንተ ኢሞሽናል ማሪቲ እንደዛ ነው እያልክ ያለው ማለት ነው ይ እንደዛ ለ ምንድነው መሰለካሁን ቅድም ተረት አሁን አንተ የጠራቸው ሰዎች ካፐብል አደሉም አደል አቅም ቢስ ናቸው እነዚህ አቅም ቢሶች ዝም ብሎ ጀስት ውስጣቸው ስጋዊ ስሜታቸው ብቻ ስለተነቃቃ አስር ልጅ መውለድ እችላለሁ ቢል አንድ ልጅም ወልዶ ማሳደግ ይሄ ብቃት የለውም እዛ ብቃት ላይ መድረስ ይፈልጋል ስለዚህ እኔ አሁን ምንድነው እያልኩኝ ምልክ ይሄ ተፈጥሯችንን የመረዳትና በዛ በተፈጥሯችን ተፈጥሯችን እያደረግን ሄደን ለዛ ነገር ብቁ እንድንሆን እንድንሆን ጀስት ከማውራቱ ይልቅ ዝም ብሎ ከማሰብ ከመመኘቱ ይልቅ በተግባር የሚያስፈልገው ለትጥቁ የሚያስፈልገውን ነገር ጽፍ ያስቀምጥለታል ነው ለዛ ሰው ማለት እኔ ያለፍኩበትን እኔ የሄድኩበትን ቁጭ ብለን ዝም ብለን ዲያሎግ ብና ብንውል ምንም ለውጥ አያመጣም ከዛ ሰው ጋር አደለ ያ ሰው ይህንን እፈልጋለዋል እፈልጋለዋል ካደል መጀመሪያ ሴቷን ከማምጣት በፊት ራስ ላይ ስራ አንተ እንዳልከው ማለት ነው በአካል ደረጃ ፊዚካሊ ሜንታሊ አእምሮ ምን ያክል ራሽናል ቲንኪንግ ነው በስሜት ነው የምትሄደው ወይስ እውነት ሚዛን አመክን ይውሰር አመዛዝነ ነው የምታስበው ሎጂክ ይሰራል ጭንቅላት ሪዝኒንግ ይሰራል ጭንቅላት ኤክስፔሪንሱን ወደኋላ መልሶ ይሄ ነገር ልምድ ነበር ይሄኛው መታረም አለበት ይላል ጭንቅላት እንደዚህ ኩማ የሰራ ሰው ብዙ ሰው አለ በስሜት የሚነዳ ማለት ነው ስለዚህ ሜንታሊ ራስን ካልቲቬት ማድረግ አለብህ ኢሞሽናሊ በተለይ ደግሞ ወንድ ልጅ ከሴቷ የሚለየው ስሜቶቹ መግዛት መቻሉ ነው ቅድም ስለ ኢሞሽን አንስተን ነበራ ከውጭ የሚመጣ ኢሞሽን ሁለተኛ ነገር ውስጣችን ትልቁ ጎላያዱካ ያሉ ውስጣችን ነው ትልቁ መጋፈጥ ያለብን ጦርነት ውስጣችን ነው ገብተኋላ ይሄ ልጅ ይሄ ሰው ወይም ይሄ ሄኖክ ራሱን አይችልም ጠዋት እንኳን ተነስቶ ፊቱን በታጠበቅጦ አይችልም ፀጉሩን ማበጠር አይችልም ሰውነቱን መልበስ አይችልም ሰውነቱን የበላውን ምግብና ሰውነቱን ማስማማት አይችልም ኤክሰርሳይ ሰርቶ ብቁ ማድረግ አይችልም ሰውነቱን አይደል የሚተኛበት የሚነሳበት የሚበላበት የታወቀ የተረዳ ስርዓት የለውም የኑሮ ላይፍ ስታይል ስርዓት ስነ የለውም ስነ በሌለበት ሁኔታ ላይ እንዴት አርጎ ነው አስር ልጅ አኮሚዴት የሚያደርገው እንዴት አርጎ ነው ሁለት ልጅ አንድ ልጅ አኮሚዴት ማድረግ የሚችለው ስለዚህ መጀመሪያ ይህንን አስተካከል እስቲ መጀመሪያ ተኝት የተነሳበትን ፍራሽ አንጥፍ ገብተዋል እስቲ መጀመሪያ የምንለውን ካልሲን ስ ያለቅልቀው ገብተዋላ ይህንን ማድረግ ሳይችል እንዴት አድርጎ ነው ሚስት አምጥቶ ገለ ምን ምስት ልጅ አስሉ ሞለድ ፈልጋለሁ ተቀመጭ የሚለው ስለዚህ ይህንን ለማድረግ ይሄ ሰው አሁን እንዳልኩ በተለይ ስሜቶች መግዛት መቻላት ተኛ ተኛ የሚለውን ተወዘፈ ዋል የሚለውን ቴሌቪዥን ቪዲዮ ጌም ስትጫወት ዋል የሚለውን ሄደ ኮሮምቦሎና ፑል ስታራገብ ዋል የሚለውን ቢራ ስትገለብጥ ዋል የሚለውን ስሜቱን መግዛት መቻላት ኖ ኖ ይሄ መሆን የለበትም ሰው ራሰ መሰብሰብ አለብ ማስተካከል አለብ ፊዚካል ፊትነስ መክተት የለብህ የበላኸው ነገር ሁሉ ደግሞ ሰውነትን መለጠጥ የለበትም ፊዚካሊ ፊት መሆን አለብህ ነገ ለሚመጣው ቻሌንጅ ብቁ መሆን መቻል አለብህ ፊዚካሊ ሜንታሊ

ፋይናንሻሊ ፋናንሻ መሆን ቻለ ቤተሰቡ ራስን ሳገዛ ሲጀምር ፋይናንሻ መሆን ኮምቢኔሽን የሆነች የማርኬት ኮምቢኔሽኖች ትረዳ ና የማርኬት ክፍተቶች አይቼ እነዚህን የማርኬት ክፍተቶች አግኝቼ ገንዘብ ትላለ በሆነች አጋጣሚ የሆነ ሰው የሆነ ማርኬት ክፍተት ሳንቲም ሰርቶ ይመነጠቃል ያችን ያገኛትን ነገር ነው ምግን ይሄ በሂደት የሚያድገው ሰውዬ አ0 ዓመት የሚፈጅበት ሰውዬ ፋይናንሽ ሴኪር ለመሆን አ ዓመት የሚፈጅበት ሰውዬ ዲሲሽንና ዲሲፕሊንንም ሰርቶ ታልቁ እሱን ግን ገንዘብን ስናስቀድመው ገንዘብ እንዴት ይገኛል ወደሚለው ብቻ ሰዎች ይሄዳሉና ዛሬ ጊዜ ላይ እኛ ሀገር ነው እንጂ ብዙም ያልተለመደው ውጭ ላይ በ17 ዓመት በ18 ዓመታቸው በ19 ዓመታቸው ስክሪን ላይ ቁጭ ብለው መን ሜክ የሚያደርጉ ሰዎች አሉ ሶሻል ሚዲያ ላይ ምናያቸው በጣም ጥቂት ሰዎች ናቸው ስለዚህ አይ ገንዘብ ሜክ ማድረግ ነው እንደሁም እሱን ማስቀደም አለብን ካልን ያንን የሚሰማው ወገኔን ወጣቱ በተለይ ገንዘብ እንት የሚካረጋለን ቀጥታ የሚሄደው እኒስቴድ ፍ ጠዋ ተነስቶ አልጋኑ የማንጠፍ ፍላጎትናንጠፍናንዘስለዚህ መጀመሪያ በእጅ ላይ ያለ ነገር ምንድ በእጅ ላይ ማናለ ሄኖክ አለ በእጅ ላይ አሁን ገንዘብ እጄ ላይ የለም እንዴት ገንዘብ መስራት እንዳለብኝ አላቅም ሄኖክን ግን ከእንቅልፉ መቀስቀስ ይችላለሁ ሄኖክን ይጋራለ ይውታላ ሄኖክን ከንቅልፉ መቀስቀስ ይችላል ሄኖ ካልሲየም ሲያወልቅ ያወለቀውን ካልሲ ማለቅለቅ እንዲችል ማድረግ እችላለሁ ይህንን ለማድረግ ምንም ፋይናንሻል ስትሪንግስ ወይም አቅም ምናምን አያስፈልገኝም ይውታላ እነዚህ ቀላል ነገሮች ናቸው ግን አንተ ላልከው ፋይናንሻል ሰክሰስ በተለይ መሰረት የሚሰጡ ናቸው ያ ማለት ሚሊዮኖች ሲያገኝ ዛሬ ተሰብስቤ ከጓደኞች ጋር አንድ የ ሺህ ብር ወይም የ ሺህ ብር ውስኪያወርደን ለምን አንጠጣም አይልም አስፈላጊ ነው ያ ነገር አስፈላጊ ከሆነ ያደረገዋሉ አስፈላጊ ካልሆነ ግን ለምንድ እንደዛ ማድረገው ገብቷላ ምናልባት ያንን የ1ብ የ ሺህ ብር ውስኪ አውርጄ ማገኛቸው ሰዎች ቢዝነስ አሶሲት ሆነው ሌላ ተጨማሪ ማርኬት እንዳገኝ የሚረዱኝ ከሆነ ጥሩ አንዳንዴ ደግሞ እንዲሁ ስለምችል ብቻ ብታጠፋ ብሩ እሱ እኮ ኢሞሽና ስትሪንግ አለመኖር ነውስለምትችልብቻ ማድረግ ስለምትችል ብቻ የምታደረግ ከሆነ እኮ ይልክ የወሲብ ስሜት ያድርብሃል ሰውነት ይቆማል የሆነ ሴት ትመጣለች የሴች ጋር ከእሷ ጋር ማድረግ ትችላለህ እሷን ፍላጎት አላት ጊዜን ታደርጋለህ የሚሰጥህ የሆነ ሴንስ ኦፍ ፓወር ሁሌ እኳ አደለ አሁን አንዳንዴ ጊልቲ ፕሌሮች የምንላቸው ነገሮች አሉ ይሆናሉ ጌም ነው የምትጫወተው ግን ዛጋውን እንዳልከው አወረድክ እና በሁለት ሰዓት ውስጥ ጥተ ጨረስከው ያ ግን ሀያ ሺህ ብር ስታስበው አንድ ሰው ወሩም ሙሉ ደክሞ የሚያመጣው ብር ነው ለአንተ ምንም ሳትሆን እዛ ጋር አጠፋት ሁን እ እንዳልኩ ነውሆነሆነ ዘፈላይ ሰማት አባባልዘፈኖቻችን አደሉ ሚኒንግ ያላቸው እና የሆነ ሌቭል ላይ ብቻ አንደርስታንድ ልናረጋቸው ምንችለው እንደት ራፐር ነው አይ ራፕ ምን ይላል መጨረሻ ላይ እኔ ከሷ ጋር ሆኜ ዝም ሳላቀው ሲክስ በመቶ ሺህ ዶላሮች ውስጥ አወጣውና አየሻ የሰራችው ያረግሽኝና አየሻ አልኳት አንተ አልኳት ማለት ያላት እሷን እያደረገ ነው ወይስ ምንድነው

አንተም እዛ ኑሮ ወዳደቀ ና እዛ ረቄ ቤት ገባህ እንበል ገብተዋላ እዛ የቀን ስራ ሲሰራ የነበረው ሰውዬ ከአንተ የበለጠ መሸጥ አድርጎ በጣም ብዙ ብር አውጥቶ ሀምሳ ብር አረቄ አስወርዶ ሊጠጣ ይችላል አንድ ሊትር አረቄ ገብተዋላ አንተ ቁልጭ ቁልጭ ትላለ አንድ መለኪያ መግዛት አቅቶ ምናልባት ዞር ብሎ ወደ አንተ ታዲያ አይዋ እሷ እንደዛ አካላት በኋላ ማለት ዩስ ምን እንዳደረግሽኝ

ኮንስኩንሳቸው የከፋ የሆኑ ለጊዜው ግን ማድረግ ስለቻልኩኝ ብቻ አረኳቸው የምትላቸው ነገሁ ምን መሰለ አሁን ለምሳሌ አንተ እንዳልኩ በሚሊዮኔሮቹ ስታንዳርድ ስታዩ ምንም ማለት ላይሆን ይችላል ያን ብር መውጣት ግን እሱ በአነት ግዛምፕል የ5ሳ አረቂው ደግሞ ለዛ ሰው ህይወት ኮስት ሊያደረጉ ይችላል ምናልባት

እንደዛ ልታደረግ ትችላለንንማስቀደሙማስቀደም እንደ እንደ ቅድሚያ መስጠት ያለበት ለፋይናንሻል ፍሪደም ነው ሌላ ሰው ብዙ ሰው ግን ፋይናንሻሊ ስቴብል ሆኖም ፋይናንሻል አቅሙ ኖሮ ፐርሰናሊ ሰው የሆነ እንደ ሰው ስታደርገው ብዙ ቤተሰቡን የሚበትን ሰው አለ ብዙ ለራሱ ጥሩ አመለካከት ለሌላሱ ጥሩ ነገር የሌለው ሰዎች አሉ አሁን እኮ የምናየው ነገር እሱ ነው በነገራችን ላይ አሁንሁነታቃለ ለምን ታቃለ ለምሳሌ አሁን አንተ ሀያ ምናምን አመት ከሆነ ወይ አስራ መጨረሾቹ ከሆንክ እና ፕራዮሪቲ የምትሰጠው ለፋይናንሻል ፍሪደም ከሆነ ልትሴ ያንን የምትፈልገውን ጎል ላይ ሰላ ዓመት ላይ ወይ ሰላ አምስት ዓመት ላይ ደረስኩ ሁሉም ሰው የተለያየ ጎል አሉ መድረስ የምንፈልግበት እሱ ጋር ከደረስክ በኋላ ያን ጊዜ ትንሽ ፕራሪቲን ሽፍት ማድረግ መጀመር ትችላለ ማለት ነው ሜቢ ለምሳሌ ሰውነትን እንደምትፈልጉ አይነት ደረጃ ላይ ካልሆነ ኦኬ አሁን ወደዛኛው ፎከስ ማድረግ ትችላለሁ ትልና በደንብ ማሰልጠን የሚችል ሰው አግኝተ ከዛ በኋላ እሱ ያሰለጥንሃል ዳይትህን በደንብ ያዘጋጅልሃል

አንተ እንዳልኩ ጂምም ቤት ተከልክ አሰልጣኝም ቀጠርክ ለዛ ነገር ተሰጥተህ መሰራቱን ገና አለመጣኸውፋይናንሽል ፍሪደሙን ለማግኘት የሚያስፈልገው ዲስፕሊን አለያንን ወደዛኛው ቻናል ማድረግ አይከብድም ይከብዳል እኔ ምለው ፍላጎቱ ካለ አይከብደም ብዙ ጊዜ እ ፍላጎቱ ካለን አይከብደን የምንላለ እንጂ ቦታው ላይ ስንገኝ ግን ይከብደናል ብዙ አሁን ይልክ ምንደታ ካለ እኔ ምልህ ገንዘብ ከአንተ ውጭ የሆነ ነገር ነው ነው አያስፈልግም እያልኩ አይደለም ፕራሪቲ አንሰጠውም ለምን ከአንተ ውጭ ነው መጀመሪያ አንተ ስትወለድ መለመላ ነው የተወለድከው ልብስም እንኳን ላህላ ያልነበረ አይደል ግን ውስጥ ምን አለ ይሄ ገላህ አለ ኢሞሽኖች አሉ ውስጥ ኢሞሽን አለ ከሌላ ቦታ አይደለም ከራሱ ከሰውነት ውስጥ የሚመነጨው ኢሞሽን አለ ሲቀጥል ደግሞ አምሮህ አለ እነዚህ ሶስቱ ከዓለም የምትፈልጋቸው አይደሉም አንተ ውስጥ ያሉ ናቸው ግን እነሱ ማሳደግ ትችላለን እነዚህን የምታሳድጋቸው ስሩ ዲሲፕሊን በህይወት ቻሌንጅ ውስጥ በህይወት ሰፈሪንግ ውስጥ ነው በህይወት መከራ ውስጥ ነው እነዚህን የምታሳድጋቸው እነዚህን ስትሰራ ገንዘብ አያስፈልግም እያል አደለም ሌላም ሌላም ነገር አያስፈልግም ልብስም ቤትም አያስፈልግም እያልን አደለም ግን ለእነዚህ ፕራሪቲ ትሰጣል እነዚህም በደንብ ማኔጅ ማድረግ ከቻልክ በመዳፍ ስር ከያስካቸው እነዚህ ሌሎቹ ነገሮች እንደመጡት ነው የመጡት ነገሮች አንተን አምፕሊፋይ የሚያደርጉ ናቸው ዲሲፕሊን በደንብ አምፕሊፋይ ያደረገ ገንዘብ ቢመጣ አንተን አምፕሊፋይ የሚያደረገ ነገር ሴት ብትመጣ በደንብ አምፕሊፋይ ታርጓል ያ ትላንትና ራሱን ገዝቶ ገርቶ በራሱ ላይ የሰለጠነውን ብሩክን ስትመጣ ተአምር የሚሰራ ታደረጓል ሴቷ ተርተኛላ አሁን ወደ ሆልነስ ትመጣለ ወደ አንድነት ትመጣለ ከእሱ ጋር ምሉ ትሆናለ ትሟላለ መጀመሪያ ግን አንተ በዛ ላይ መሰራት መቻል ስትሆንላት ነው ደግሞ ያቺ ሴቷም አንተ አምፕሊፋይ ማድረግ የምትችለው ብዙ ጊዜ ደጋግመ ሴት ዘርብ ያን ነገር ማድረግ የሚችለው አንተ በዛ ላይ ተመሰረት አንተ አሁን እኔ የምፈልገው ወንድሞቼ ትውልድ እንደዛ ቤዝድ እንዲሆን ነው መጀመሪያ ገብቷላ ገንዘብ መስራት ቀላል ሊሆንለት ይችላል ገንዘብ መስራት ቀላል ሊሆን ይችላል ገንዘብ የሚሰራበትን ዲሲፕሊን ካወቀ ማለት ነው ግን ኢሞሽኖቹን አልገዛ ይሆናል በተለይ ለሴት ልጅ ኢሞሽኑን የገዛ በአርባ ዓመቱ የሀ ዓመት ጨቅላ ከመሆን ይልቅ የገዛ ወንድ ልጅ በሀ ዓመቱ እንደ አርባ የሆነ ወንድ ልጅ አይገኝም ምን ፋይናንሻል ፍሪደሙ ላይ ፎከስ ማድረግ አለበት ስልህ ተመሳሳይ ነገር ነው ያልን ያለ ነው ግን እኔ ፋይናንሻል ፍሪደሙን ስል የሆነ ሰው ያንን ታርጌቱን ለመምታት መሆን ያለበት ሰዋል አለ ብቁ መሆን አለበት ለዛ ነገር ብቁ መሆን አለበት እዛ የዛ ፓርት ነው ብዬ ነው ማስ በእድል ኖወይ በጭራሽ የሆኑትን አይደለም ያጠቃለ አሁን አንተ እኮ ልክ ነ አንተ ፋይናንሻል ፍሪደም ያስ አሁን አንተ እንዳልከው ሚስት አግብቼ ሚስቴ ስራ ትሰራም ልጆቼ በደንብ ጤናጤነታቸው ተጠብቆ በሰራተኛ ሳይሆን በሞግዚት ሳይሆን በሚስቴ ነው ማደግ ያለባቸው በእናታቸው ነው ማደግ ያለባቸው ፎርሙላ ወተት በጭራሽ አይጠጡም የዱቄት ወተት በጭራሽ አይጠጡም የእናታቸውን ጡጥ ጠብተው ነው የሚያድጉት ለዚህ ደግሞ እሷን የምንከባከበት ልጆችን የምንከባከበት ገንዘብ ያስፈልገኛል ገንዘቡን ለመስራት ግን መጀመሪያ እኔ በራሴ ላይ መሰልጠን አለብኝ በገንዘቡ ላይ ከመሰልጠኔ በፊት ላይ እንትን ነው ልክ እኔ ከሰለጠንኩ በኋላ ዛሬ ደግሞ በገንዘብ ላይ ብላ አትጀምርም እ እንዴት ነው ግን መሰለ ምልህ እንዴት ነው በአንድ ሰዓት ላይ እንደሰው ሙሉ በሙሉ ሜጆሪቲ ፎከስን መስጠት የምችለው ለአንድ ነገር ነው ብዬ ነው ገባ እና የሆነ ሰርቴን ፖንት ላይ ቢ የሆነ አዲስ ቢዝነስ ጀመርክን አሁን ፋይናንሽል ፍሪደሙን በቢዝነስ እንረደው እና ለቢዝነስ ነው ፕራሪቲ መስጠት ያለብህ በሆነ ያለ አመት ጋር እዚህ ጋር ደርሳሉ ብልሃል ስለዚህ ያንን ለማሳካት ቢ በፊት አሁን በሳምንት ሰባት ቀን ስፖርት ሰራ የነበረ ከነበረ ሁለት ቀን ብቻ ልትሰራ ትችላል ገባ ለዛኛው ሞር ፕራሪቲ መስጠት አለባ ሁሉም ጋር ልሂድ ካልክ ሁሉም ጋር የሆነ ያል እንዲ እንዲት ሄዳለ ግን አንዱ በደንብ ኤክሴል አያደረግልም አደለ ስለዚህ የሆነ ሰዓት ላይ ፕራዮሪቲ በደንብ ሰጠ ሙሉ ኤነርጂን አውጥተ ኤምፋሲስ ሰጠ የምትሄድበት ታርጌት ያስፈልጋል በዛ ሰዓት ላይ ቢዝነስ ከሆነ ቢ ለፋይንትኑ ለሄልዝህ ፋሚሊ ጋር ላለ ታይም ከሶሻላይዝ የምታደረገውን ነገር ኮምፕሮማይዝ ማድረግ አለብህ ማለት ታደረጋለ ታደረጋለ ቅድም ግን ቅድም እንዳልኩ ቅድሚያ ያለ ራስ መስጠት አለበት የመጀመሪያ ላይ ስናወራ ማለት ጤንነትህን መጠበቅ መቻል አለበት አሁን እንዳልነው ቢዝነሴ ኔን ሙሉ ጊዜ ይፈልጋል ብለህ ትላንትና በሳምንት ስድስት ቀን ሰባት ቀን ስሰራ የነበረውን ኤክሰርሳይዝ ወደ ሁለትም ወደ አንድም ለአንድ ዓመት ለሁለት ዓመትም ወይ ልትሆኑ አይታወቅም ግን በዛ ጊዜ ውስጥ የሚፈጠሩ ብዙ ችግሮች ሊኖሩ ይችላሉ ገብተኋላ ስለዚህ አሁን ይል ገንዘብ ሁለተኛው ነገር ነው ሁለተኛው ነገር ማለት ከአንተ ውጭ የሆነ ነገር ነው ሰውነትህ አንተ ውስጥ ነው ያለው ሰውነትህን ነው ኮምፕሮማይዝ እያደረክ የምትሄደው ምን ያክል ኮምፕሮማይዝ ታደረገዋለ ቅድም እንዳለው እንግዲህ እንደየሰው ሊለ ይችላል ግን አንተ ራስን ማዳመጥ መቻል አለብህ ፊትነስን እየቀነሰብህ ብቁ የፊዚካሊ በጉልበት ደረጃ በሀይል ደረጃ ፊዚካሊ ብቁነትን እየቀነሰብህ ከመጣ እንዴት ነው አንተ በስራ አለም ላይ ራሱ ሀይል ፐርፎርመር የምትሆነው ፐርፎርማንስ እንዴት ይጨምራል እኔ አንዳንድ ጊዜ እኔ ብዙ ጊዜ ለስራዬ ስለምሰጥ ለትምህርት ወይም ደግሞ ለዚህ ለጥናቱ ስለምሰጥ የምተኛበት ጊዜ የለኝም ኤክሰርሳይዝ የምሰራበት ጊዜ ለኝ የሚሉ ሰዎች ጠራጠራሉ ሌብል አለ ነው ስለዚህ አሁን አንተን እንዳይጎዳ ተማሪ ሆኖ ለምሳሌ ፎር ለማምጣት የሚፈልገው እንደዛ ቢን ሜክ ሴንስ ብዙ ማንበብ ስላለ ግዴታ ነው

ይሄና ይሄ ነው ይሄን ድሮባክ መቀበል የምትችሉ ከሆነ ጎኦን ይሄን ድሮባክ ግን መሸከም አንፈልግ የምትሉ ከሆነ ሃ ገብቷላ የመረጣችሁትን ላይፍ ስታይል እንደገና ሪቫይዝ አድርጉት ቁጭ በላችሁ ሲተነጋገሩበት ተርተኛላ እሱ ብዙ ጊዜ እየሰራ ነው እሷ ብዙ ጊዜ እየሰራች ነው ብዙ ገንዘብ እየመጣ ነው ለቫኬሽን የሚሆን ሳንቲም አላቸው ከዛ ቫኬሽንም ሊሄዱ ይችላሉ ግን ያቺ አብሮ የሚሆኗት ሞመንት በር ተዘግቶ መራት ጠፍቶ አብሮ የሚሆኗት የምትናፈቅ የምትከጀለች ታስክ ነገር ራሱ ሆነ ገብተዋላ ያንን ነገር ግምት ውስጥ ይክተቱ ግን ፋክቱን አይሽርም ፋክቱን ግን ማወቅ አመቻለብ ይህንን ያመጣው አክስታ አይደለም እናት አይደለም የአሜሪካ ፖለቲካ አይደለም የኢትዮጵያ ፖለቲካ አይደለም የሃይማኖት ተቋማቶች አይደሉም ተፈጥሮን ስላልተረዳው ነው ተፈጥሮን ተረዳው ይሄ ነው ተፈጥሮ እንዴት መኖር እንችላል አንድ ነው የምትወስነው ቅድም ያመጠዋቸው ምሳሌ የአርባሺው ሰውይም የራሱን የመረጠው ህይወታለ እሷም የመረጠችው ህይወታለ አይደለ የአርባ በዚ ሰውዬ በዚህ ሰውዬ በዚህ በልጅቷ ገቢ ቢሆን ልጅ አይወልድም ነበር ላይወልድ ይችላል አልወልድም ብሎ ሊወስ ሌላም በአርባ ይችላል ብር ወልዶ ያሳድጋል ይችላል ሌላ ቦታ ስትሄድ አርባ ብር ብር አራት ልጅ ወልደው ቅልብጭ አርጎ ሲያሳድጉ እውነቴን እኮ ብር አባታቸው እናታቸው የሚያኖሯቸው አይመስሉም ስታያቸው ሰዎች ዩ ፐርሰፕሽን አንተ ፐርሲቭ ያደረግከው ና ያስቀመጥከው ነገር ነው እዛ ድረስ ነው መኖር የምትችለው ስለዚህ እኔ ግን የምነግረውእኔ ግን አሁን በጽሁፎቹ የምማውራው ነገር ተፈጥሯችን ነው ሪጋርድ ለስቱ ዘላይፍ ስታይል ቼንጅ በሰው ልጅ ሲቪላይዜሽን ውስጥ የአንድ ዓመት የሚሊዮንም ዓመት ሲቪላይዜሽን ለውጥ በለው በዛ ውስጥ ባለው የኑሮ መንገድ ለውጦች ውስጥ በለው ተፈጥሯችን አልተቀየረም እኔ ወንድ ነኝ እሷ ሴት ነች አሁን የምንኖረው ላይፍ ስታይል ወይም ደግሞ ኳሊቲ ላይፍ መኖር ስላለብን ሁለታችንም እንደዚህ እናደርግ ስንል ተፈጥሮ ኮምፕሮማይዝ እያደረግኩት ነው ወይም ሷ ተፈጥሮ ኮምፕሮማይዝ እየተደረገ ነው ይሄ የሚያመጣውን ኮንስኮንስ ደግሞ ማወቅ አለበት ያ እና ታዲያ በዚህ ጊዜ እንዴት ይኖራል ስለዚህ በዚህ በኩል ያጣነውን በዚህ በኩል ኮምፐንሴት ማድረግ መቻል አለብኝ ላይ ቅድም እንዳልነው ረጅም ሰዓት ቁጭ ብዬ ማንበብ ካለብ ረጅም ሰዓት ቁጭ ብሎ ኮምፒውተር ላይ ተጥሎ ሊያ 24 ሰዓትም 18 ሰዓትም ቁጭ ሊል ይችላል ኮምፒውተር ላይ ማለት እዛው ቁጭ ባለበት የምትሰጠውንም ላይ ይችላል እያፈሰል ይበላ ይችላል ይህን ስራ ልክ ሲጨርስ ሚሊዮን ብር ሊያገኝ ይችላል ደሞ ዙያ ሊሆን ይችላል ሚሊዮን ብር ሲመጣ ነገ ቫኬሽን ከኢትዮጵያ ሞቶ ሲሽልስም ስም ሊሄድ ይችላል ይ ሰውዬ ግን ምንድን ያደረገው ያን ሰውዬ ቁጭ በማለቱ ዞር ሲል የለችው እሱ አይለችም ለምን እንደሆነ አሁን ይሄ ሰው ረጅም ሰዓት ቁጭ በማለቱ እኔ የምነግረው ተፈጥሮ ማለት ነው ተፈጥሮ እንዲያቅ ማለት ነው ተፈጥሮ እንዲያቅ አንተ እንደዚህ ቁጭ በማለት ፊዚካል ፊትነስን እየገደልከው ነው ፊዚካል ፊትነስን ስትገለው ደግሞ አብሮ የወንዴ ይሞታል የወንዴ ዘር ሲሞት ወንድ ወንድ የመሆን ነገር ይቀንሳል የምትበላው ነገር ሁሉ ፋት ይሆናል እየሰፋ ትመጣለ ከወደ ገበ ሌላም ሌላም እየሰፋ ትመጣለ እዚህ ስር እየተንጠለጠልክ ር ለእሷ ምንም አትሆንላትም ስትነሳ ምራሱ ነው ብዙ ጊዜም ስትነሳ ማለት ነው ስለምትሰራ ማለት ነው በኋላም ደግሞ ምንም አይነት ፐርፎርም የምታደረገው ነገር የለመኝታ በለው ፐርፎርም ማታደረግም ሌላም ሌላም ላይፍ ላይ ፐርፎርም አታደረግም አብዛኛውን ነገር ገንዘብ ይታካልኛል ብለ ይሄ ነገር አፈሰሰ እንኪብ ገንዘብ አምጪ ቀጥቅጥ እናሰራ ይሄ ነገር ራስ የምትችላቸው በጣም ቀላል ነገሮችን ማለት ነው አለ ቀላል ነገሮችን ሁሉ ታዛላ ይሄ ነገር ሆነ ይሄ የማይከፈልበት ደግሞ አለ መኝታዊ ሲገባ እንካበደ ስለዚህ አንተ አንተ ከፍለ ባታመጣም ወደ ሳይሆን በግድ በራስ ገንዘብ እሷ ከፍላት ታመጣለች አሁን እዚ ጥሩ ፖንት ያነሳው ማለት ነው አንዳንድ ጊዜ አሁን በፋይናንሻሊ ብቻ ካሰብ ነው በጣም ጥሩ ገቢ ያለው ለፋሚሊ ጥሩ ላይፍ አላል በማቴሪያሊስቲክ በሆነ መልኩ ፕሮቫይድ ማድረግ ችሏል ከዛ ግን ሚስቱ ሌላ ድብቅ ላይፍ ይኖራታል ማለት ነው አላ ከልጆቿ ቢ አንዱ

አላገባም እንበል ግራፊክ ዲዛይን ኮምፒውተር ፕሮግራሚንግ ኮዲንግ ምናምን ተማርክ አሁን ላይ ጊዜው ያመጣው ስራ ነው ወጣቶች የሚወዱት አደለ ልጆች በተለይ ቲኔጀር ሲሆኑ በጣም ፋሲኔት ያደረጋቸኋል ብዙ ሰዓት ኮምፒውተር ላይ ተጥደው ስለዚህ እነዚህ ነገሮች ላይ በጣም ኤክሴል ለማድረግ ኮምፒቲሽን አለ እንግዲህ ስራ መጣ ወደ ማርኬቱ ያንን ስራ ማን ነው የሚወስደው ሲባል የበለጠ ሰርቶ የሚያቀርበው ነው የተሻለ ሰርቶ የሚያቀርበው ነው ስለዚህ ኮምፒት ለማድረግ ብዙ ሰዓት ፕራክቲስ ማድረግ አለባ ብዙ ሰዓት ፕራክቲስ የምታደረገው ደግሞ ጂም አይደለም ቁጭ ብለ ነው ላፕቶፕ ላይ አይደለ ላፕቶፕ ላይ ቁጭ ብለ ረጅም ሰዓት ታጠፋለ አይደለ ላፕቶፕ ላይ ቁጭ ብለ ረጅም ሰዓት ታጠፋ ማለት ሰውነት ኤክሰርሳይስ አይደል ያደርግ አይደለም ይሄ ደግሞ ሰውነት ኤክሴል እንዲያደርግ እንዲያይል ኃይለኛ እንዲሆን which means እንዲያደርግ በተፈጥሮ በተሰጠው ጸጋ ጎልብቶ እንዲገኝ የሚኮተኮትበት መንገድ አይደለም አንተ ግን አብዛኛውን ከ24 ሰዓት ውስጥ 16 ሰዓት ቁጭ ብለ ነው ላፕቶፕ ላይ ያሳለፍከ ያለ አይደለ እንዴ ወይም ደግሞ ኮምፒውተር ላይ ወይም ደግሞ ላይ በወረቀትም ቢሆን ማለት ነው አስቡ እንግዲህ ለስድስት ለሰባት ዓመት ከሀ ዓመት ጀምሮ ለስድስት ለሰባት ሰራው ትሴን ደረስ ባንክ አካውንት ብዙ ብር አለ ካን ዋይፍ ን ነው ነጭ ባናደረገው አናደርገውም ፋይናንሻሊ መጀመሪያ ላይ የሚያስፈልግን ስኪል ሴት ላይ ፎከስ አደረግ ከዛ 25 ደረስክ በዛ ሳት ላይ የምትፈልገውን ያህል ለራሴ ያስቀመጥከው ጎል ላይ ደረስክ ሮጠ ላግባ ትል አትልም አሁን እዚህ ጋር ደርሻለሁ ስለዚህ ከዚህኛው ወደ ሌላ ነገር ሽፍት ማድረግ ችላለሁ ፕራዮሪቲን ማለት ከዛ ሶስት ዓመት አራት አመት ደግሞ ሙሉ በሙሉ ለሄልዝ ፕራዮሪቲ ሰጠክ ያ ማለት ነው እንዴት ነው መመገብ ያለብኝ እንዴት ነው ትላለህ ምን ስፖርት ነው ለእኔ አይነት ሰውነት ትላለህ

ፍሪደሙ ላይ ፎከስ ያደረገን ሰው ኢማን ስናረቅ ቀኑ ሙሉ ኮምፒተር ላይ ይውላል ከዛ ይተኛል ከዛ ይነሳል ከዛ እንዲቀጠቅጣል ከዛ ይተኛል እያልክ ነው አሁን ወይም ደግሞ ቢዝነሱ ላይ እንዲሰራል ምናምን ይላል ይተኛል ብለን ነው እያሰብን ያለ ነው ግን የሚመጣ ደግሞ ነገር ደግሞ አለ ከብዙ ሰው ጋር ኮሚኒኬት ታደረጋለ ከብዙ ሰው ጋር ትታወቃለ ስለራስም ራስም እያወቅ ከሄድ ነገሮች ይኖራሉ አይደለ መጀመሪያ ሊሁን ለምሳሌ ከሀያ እስከ ሀያ ሶስት ላይ መቶ ፐርሰንትን ፋይናንሻል ፍሪደም ላይ ከነበረ ከዛ ትንሽ የምትፈልጋትን ነገር ስታገኝ እሷ ሚኒማይዝ አድርገ ደግሞ ቢ ደግሞ አሁን እሺ ደግሞ ከማቃቸው ነገሮች በተጨማሪ ልወቅ ብለ ሌላ ነገር ትማራለ አዲስ ስኪል ትማራለ ቢ ክለብ እየድክ ሴት መታወቅ ትለምዳለ እንደዛ ማችል ከሆነ እያልክ እንደዚህ እያልክ በቃ እየጨመርኩት ሄዳለ ሽፍት የሆነ በአንድ ፍሊፕ አለም ፌድ እያደረገ ነው የሚሄደው ከዛ ቢ 27 ጋር ስትደርስ የሆነ ያል ፍሪደም አለ አንተም ቫሊዩክ በፊት በጣም መድከም ቢዝነስ ከሆነ ለምሳሌ ብቻ መጀመሪያ ስሰራው እና አስር ሰው ሀያ ሰው ቀጥረ ሀያ ሰባት ዓመት ደርሰ ሀያ ሶስት ቀጥረ እኩል ኢንቮልቭ መሆን አለብ ማለት አይደለም በዛ ሰዓት ላይ ቢዝነሱ ቢ ሰባት ዓመት ዴዲኬት ስላረክበት ራሱን በራሱ ማስኬድ ችሏል ስለዚህ አንተ በዛ ሳ ላይ ሌላ ነገሮች ፕራሪቲ መስጠት ትችላለን ግን አሁን እዚህ ጋር ችግሩ ምንድ ነው ያንን ፕራሪቲ መስጠት ያሉብን ነገሮች ቀድመ ታቃለ ወይ ነው ምክንያቱም በጣም እንዴት አታቅም አደለም የሚያቅሰዋለ ወይ ነው ችግሩ ኮስ ነው ፋይናንሻሊ ስቴብል መሆን እንዳለብህ ታቃለ ለሌሎች ነገሮችን ፕራሪቲ መስጠት እንዳለብ ይን ላይፍ ታቃለ ወይ የሆነ ቦታ ላይ ስደርስ እንዲህ ፊሊፕ አድርገ የምታመጣው ነገር ነው ብለ ታስባል ምክንያቱም በቅርብ ኤግዛምፕል እኮ ማንሳት እንችላለን ገብቷል ስለዚህ ያ ነገር አብሮህ እንዳለ ማወቅ አለ መጀመሪያ እዛ ደረጃ ላይ ደርሰ ወይም ትንሽ ስቴፕ ባይ ስቴፕ ምኮ የምታደረገው ረዲ ስለምታቆ ነው ያነገር እንደሚያስፈልግ ያ ነገር ያስፈልገኛል ብለግን መጀመሪያ ማመን አለብ አለብህ ርስ ይሄ ይሄ እኮ እንዴት ነው መሰለ አሁን እያወራነ ልኖ ስለምን አይነት ሰው ነው እነዚህ ነገሮች ፋይናንሻል ያለው ፊዚካል ያለው ሜንታል ያለው ሶሻሊ ኢሞሽናሊ እነዚህ በጠቅላላ ሁሉንም ልንጠቅሳቸው የምንችለውን ነገሮች ህይወቴ ላይ እንደ አንድ ወንድ ልጅ እንደ አንድ ሰው ልጅ ያስፈልገኛል ብሎ እያሰበ እንዴት አድርጌ ልጫወተው የሚለውን ያን ጌም እንዴት ልጮተው ስለሚል ሰው ነው እንጂ ዝም ብዬ እየኖርኩኝ ላይፍ ልሀን ስለሚለው ሰው አደለም አለ እያወራ ያለ ነው ከዛ አንግል እስከሆነ ድረስ እኔ ባልኩት መንገድ ስ ሞር ፊዝብል ብዬ ነው ማም ነው ምክንያቱም እንዳልኩ ፊዚካል እንትን ላይ ወይ ሜንታል እንትን አሁን እኔ አንዳንድ ሰዎች እንዴት አይነት ሰው አቃ እኔም ራሴ ከዚህ ነገር ጊልቲ ነበርኩ እስከሆነ ልሳ ድረስ ነው የኢንፎርሜሽን ኦቨርሎድ አሁን ላይ ጊዜው ችግራቸ ነው ኢንፎርሜሽን ኦቨርሎድ ስለ ስለማያገባኝ ነገር ማወቅ ስለብዙ ነገር ማየት አላ አለም ላይ ምን እየተፈጠረ ነው ምን አይነት አዲስ ሆነ ኦፖርቹኒቲ አለ ክሪፕቶ ምን ላይ ደረሰ

ፊዚካል ምናምን ስፒሪል ን ስፒሪል አስክት ራሱ ስ ር ኢምፖርታንት የገለጻችሁበት መንገድ እና ማስኪሊኒታችሁን እስካሁን እንዲ አድጊ ሲያደርግ የነበረውማስኪሊኒማስኪሊኒ አንድ አይነት ፖንት እያነሳነው ምንም ነው የግድ እኔ በገለጽኩት እና ባስቀመጥኩት መልክ አንተ ትመጣለ ማለት አለም አንተ ደግሞ የራስ መንገድ አለ ደግሞ ትሩ ከለር የሚገለጸው እነት ውበቱም የሚገለጸው ያ ነው አንተ የራስ መልገል ስታስቀምጥበት እኔ ከዛ ደግሞ የሚመለከት ኦዲንስ ደግሞ ዋው ይኛውን ፓርት አላየወትም በዚኛው መልክ ይገለጻለካ ለምን በዚኛው ሳይድ አላየውም የሚጠቀምበት ይሆናል እሱ ደግሞ ሌላ ሶስተኛ አራተኛ አንግል ደግሞ ይመጣል ና አፕሪት ማድረግ ነው አሁን ላይ ግን ያለው ሶሻል ሚዲያ ላይ ምናምን የምታያቸው ነገሮች አሉ እና ያንተ ቻናል አባወራ ነው የሚለው ሞሮፍ ጽሁፍ ነው ጽሁፎቼ የቴሌግራም ፌስቡክ ገጽም አለ አባወራ ነው የሚለው የምትጽፋቸው ነገሮች አሁን ካለው የማህበረሰብ ወይም ዘመናዊነት ከሚባለው ሁኔታ ጋር የሚቃርን ነገር ነው ብሎ መግለጽ ይቻላል እና ከዚ አንጻር ሰዎች ሲያነቡት የሚሰጡ ፊድባክ አለ ምን ፊድባክ ነው የሚሰጥ በተጨማሪም ደግሞ ከአንተ ተቃናኒ ደግሞ ፕሪች የሚያስተምሩ ሶሻል ሚዲያ ላይ ያሉ ሰዎች አሉ ስለነሱ ላይ ያለ አስተያየት ምንድን ነው ያው እኔ አሁን እነዚህ ነገሮች ሲጽፋቸው አሁን ከረንት ካለው አመለካከት ወጣ ያለ እንደሆነ ይገባኛል ምናልባትም የድሮ ኋላ ቀር የሆነ አመለካከት ነው ብሎ ሊያስቡ ይችላሉ ግን በብዛት እየጎዳን ያለ ነው በብዛት እያጎደለብን ያለነውን ተፈጥሯዊ ፋክት ነው የማውራት የምፈልገው አሁን እንዳልኩ የግድ በዚህ መልክ ኑሩ ብዬ ያስቀመጥኩት የሆነ እንትን የለም መመሪያ ምናምን ነገር የለም ግን ተፈጥሯችን እንረዳው ወንድ ልጅ እንደ ወንድ ልጅ ወንድነቱ በተለይ የበለጠ የሚያይልበት ወንድነቱ ባየለ ቁጥር ደግሞ ሴቷ እንድትናፍቀው የሚያረጋት እንድትከጅለው የሚያረጋት አለ አደለ ተፈጥሮ እሱ የሚጎመራበትን ነገር ሴቷም ደግሞያን ነገር ዲፋይን ማድረግ አሁን ለምሳሌ ዲፋይን ኮ ለማድረግ እኛ አንትተን ሴቷ ወንድ ልጅ ምን አይነት ወንድ ትፈልጊያለች ምን አይነት ወንድ ነው የምትወጁ ብለ መጠይቅ ብትበትን ሁሉም ጋር ተመሳሳይ የምታገኘው ነገር አለ የራሳቸው የግል የሆነ ፍላጎት ሊኖራቸው ይችላል ግን እንደ ሴትነታቸው እንደ ሴትነታቸው ግን ሁሉም ጋር ተመሳሳይ ነገር ይኖራል ከወንድ የሚፈልጉት ማለት ነው አሁን ለምሳሌ ሴት ልጅ ቅድም ምን ብለናል ኢሞሽናል ልጅ ብለናል አንተ እንደዛ አርገሃል ሴቶችን ለመጠየቅ ምና ሞክራ ዴፊኒቲ አለኝ እኮ ሌላ አባወራ ጽሁፍ አንድ ሶስት ዓመት ከሄደ በኋላ የሚከተሉ በርካታ ሴቶች አሉ እና እንደዚህ ለወንዶቹ እንደምትነግረው እንቀናለን ወንዶቹ እንደዚህ የምትነግርበት መንገድ እህት ብትኖርህ ታናሽ እህት ብትኖርህ ወይም ልጅ ብትኖርህ የደረሰች ልጅ ብትኖርህ እንዴት አርገ ትመክራት አለ እንደ ወንድም እንደ አባት የራስን እይታ ማለት ነው እንደ ወንድም እንደዛ ብሎኝ የጀመርኩት ደግሞ ሌላ ፔጅ አለ ላንቺ ነው የሚል ፔጅ አለ እና አንተ አሁንም እህት ብትኖርህ የምትነግራት ነገር አለ አለ ሴት ብትሆን ሴትነራትነገርአለት ማለት ነው ስለምትወዳት ማለት ነው አደለ ያንን ነገር ነው የማካፍልበት እዛ ላይ እንጂ ፔጅ ላይ ምንድነው የምንፈልገው ይላሉ ከወንድ በአብዛኛው ላይ በአብዛኛው አይ አይ የእነሱ ሪስፖንስ በአብዛኛው እኛ ወንዶች በዛሬ ጊዜ ያጎደል ሴቶቹ በጣም የሚፈልጉት ነገር ምንድነው ራሱን የገዛ ወንድ ኢሞሽና ስቴብል የሆነ ወንድ የሆነ ወንድ ማለት ኢሞሽኑን ኤክስፕረስ ማያደርግ ወንድ ማለት ነው ኖ ኖ ኢሞሽኖቹን አውቆ አውቆ ምን እንደተሰማ አውቆ ማያውቃላ ምን ሆነ ሆነል ስትእንጃ የሆነ ቀፉኛል ምን ሆነ ሃል

አንድ ነገር አሳይሻለሁ ብለ ወስዳት ሰርፕራይዝ ምናምን አድርገ ያንን የቀፈፋትን ሙድ ድራሿ እንድታጠፋላት ነው ምትፈልገ ዩር ቢንግ አናር ውመን ኮለሷ እና ቀፎኛል ስትለው እህቴ ነው ሴት ጓደኛ ያገባት ምንድነ

የሚሰማውን ስሜት ማወቅ መቻል አለበት ያንን ያወቀውን ካወቀው በኋላ ትገዘዋለ ማለት ዝም ብሎ እንዳልተገራ ፈረስ ልሩጥ ሲል ናና የሆነ ሴታየ መተኛ ትፈልጋለሁ ከአንተ ጋር ተኛ ባክ ብሩኪ ምናምናምን ተበጃጅታ ታጥባ ታጥና ልትመጣ ትችላል ግን ታጥባ ስለታጠና ስለመጣች ብቻ አንተ ዘቡ ብላ አገባ ገብቷላ ዩ ሃቱ ኮንትሮል ኦፍ ሰልፍ ኮንትሮል ማድረግ ልጓማ በጀት ለስሜት ማለት ነው ዩ ኖ ዊንቱ ሊሽት መቼ መልቀቅ እንዳለብህ ዊንቱ አን ሊሽት ማለት መቼ መልቀቅ እንዳለብህ መቼ መያዝ እንዳለብህ አንተ ነው የምትወስ ነው እሱ አይደለም የሚወስነ ሰውነት አይደለም ስሜት አይደለም አንተ አንተ ስለዚህ ያ አንዱ ትገዋለ ከዛ ደግሞ ታሰለጥነዋለ መቼን ትለቀዋለ መቼ ትመጠዋለ የሚጣፍጥ ነገር አለ የአማራ የተቀመጠ ምናምን ነገር ኖ አይሆንም ብሩኬ አርፈ ተቀመጥእኔ ስ ነግረ ነው የምትበላው እኔ ስ ነው የምትተኛው ይሄ ደግሞ በቃ መግራት ማለት ነው ራስን ከገራው በኋላ ደግሞ የሀብቱ ማሳደግ ደግሞ አለ ማሰልጠን ማብቃት ደግሞ አሁን ልጓሙን በአንተ እጅ አስገብተዋላ ልጓሙን በአንተ እጅ ካስገባው በኋላ ፈረስን በመቶ ሀያት ጋለ በኋለ በአስር ኪሎ ሜትር ፐራርት ጋለ ፈረስ ምን አገባው ገብተዋላ ስለዚህ ሰውነትም ስለቆመ ሄደ የተበጀ ነገር ስላለ የተቀመጠ ነገር ስላለ ዘቡ ብላ አገባም ልጓም ታበጅለታል ግን ስትፈልግስ ስትፈልግ ግን በመተዋ ትነደዋለ በሀምሳ ትነደዋለ መቼ ትነደዋለ ዩዲሳይድ ስለይሄነውያጡት ነገር ማህበረሰባችን ግን ብዙ ወንዶችን እንዴት ነው ኢሞሽናቸውን መገደብ አለባቸው ሲባል ጭራሽ ማጥፋት ማጥፋት አሁን ምዕራብ የተሰራ ትልቅ ክፋት ይሄ ነው ወንዶች ላይ መድኃኒት እኮ ያቀመቸዋል ብሩክ እኮ ሃይፐርአክቲቭ ነው ተብሎ መድኒት ይቀማል ምዕራብ ተብሎ እንዴ እሱ እንኳን የጤና ባለሙያስ ካልሆን ድረስ ምንም አንትን አደለም ምን ድሆ ታቀል ይልክ ብሩ በእንደዚህ አይነት ጉዳዮች ላይ ይላቸው ቱ እራሳችሁን አምሮ አለ በጣም ተአምር መስራት የሚችል ማሰብና ማመዛዘን የሚችል የተደበቁ ነገሮችን ፋይንድ አውት ማድረግ የሚችል አእምሮ አለ አንተ የግድ ስድስት ዓመት ሰባት ዓመት የሆነ ኮሌጅ ገብተ ከአራሳት ውስጥ 1ስራስድት ሰዓት ስምንት አንብበ የግድ ዶክተሬት መያዝ አይጠበቅብም ቱሳም ኤክስቴንት ማወቅ መቻል የራስን መስራት ትችላለ ላይ ጤናማ ጤናማ ካራክተር መጥፎ ነው እየተባለ መድኃኒት የሚቃመው አንተ ባለሙያውን ስላመንከው ብቻ እየተደረገ ነው ነው ማይመቸኝ ስለ እንደዚህ ነገሮች ማውራት ዘመን አመጣሽ የሆኑ ብዙ ጥሩ ያልሆኑ ለህብረተሰቡ ማይጠቅሙ ነገሮች አሉ ግን በዛም ልክ ደግሞ በፊት ሳይታወቁ የነበሩ ሜንታል ዲስኦርደሮች አሉ ምክንያቱም አሁን ይሄ አሁን የሰጠው ኤግዛምፕል ብዙ ሰው ሲያነሳው ሰምቻሉ የሰባት ዓመት የስድስት ዓመት ልጅ ቁጭ ብሎ ጠረጴዛ ላይ ተማር እንዲባል እንዴት ኤክስፔክት እናደርጋለን። እና ያም ኢንዶክትሪኔሽን ነው የሚለውም አርጊመንት ይገባኛል ወደፊት ጥሩ ሰራተኛ እንዲሆን እያሰለጠንከው ነው በዛ ግን በዛም ልክ ደግሞ ሌሎች አብዛኛው ተማሪ ቁጭ ብሎ ራሱን ገዝቶ ተቀምጦ መማር መቻሉ እና ያን ጥቂት ተማሪዎች ደግሞ አለመቻላቸው ደግሞ አኖማሊ እንደሆኑ ነው የሚያሳየ አዎ ግን ወጣ ያሉ ናቸው ማለት ግን ስለዚህ ለምን ፕራይቭ ማድረግ እንዲችሉ ያ ኤዲኤችዲ ሰዎች ያለባቸውን ሰዎች ካየ አጥኑ ምናምን ሲባሉ አይችሉም በጣም ብዙ ቦታ ነው ጭንቅላታቸው በጣም በፍጥነት ነው ፕሬት የሚያደረገው ስለዚህ ለነሱ ያልመጠንከው እንጂ እነሱ አይደሉም ከዛ በኋላ ያንን መድኃኒት መውሰድ ሲጀምሩ ግን ህይወታቸው ላይ በጣም ትልቅ ለውጣ ያሉ ጋር ራሱ እንደዚህ ኮንቨርሴሽን መያዝ አይችሉም አስበው የሀያ ምናምን አመት ሰው ሆነ ቁጭ ብለ ተረጋግተ ከአንድ ሰው ጋር የሆነ ረዥም ኮንቨርሴሽን ማድረግ አለመቻል ማለት ነው ያ በጣም ከባድ ነው ማለት ይፈልጋል ምንድ ድሮ አሁን ስንማር አላውቅም በአንተ ስትማር በነበረ ትምህርት ቤቱ ድሮ ጊዜ ስንማር ስፔሻል ክላስ የሚባል ነገር ተጀምሮ ነበረ ስፔሻል ክላስ ምንድን ነው ላይክ ስንት ለምሳሌ አስር ሴክሽን ቢኖር የዘጠነኛ ክፍል ማለት አስር ሴክሽኖች ዘጠኝ ኤ ዘጠኝ ቢ ዘጠኝ ወይም ዘጠኝ አንድ አስር ቢኖሩ አስር ዘጠነኛ ክፍሎች አሉ ማለት ነው ከዛ አስር ዘጠነኛ ክፍሎች ውስጥ አስተማሪው ገና ኤ ሲል ዜድ ጋር የሚደርሱ ልጆች አሉ ስለዚህ አስተማሪው ምን ያደርጋል እነዚህ ልጆች ካሉት መ ተማሪ በድሩ ጊዜበድሩ ላይእኔ በተማርኩበት ጊዜ መንግስት ትምህርት ቤት መ ተማሪ 8 ተማሪ ነው አንድ ክላስ ውስጥ የሚቀምጠው ከልጆቹ ጋር ስለማይሄዱ ተብሎ ለእነሱ ሌላ ክላስ ይመደባል ገብተኋላ እነዛ ልጆች በጣም አክቲቭ ነው ጭንቅላታቸው በጣም ፈጣን ነው ስለዚህ ሌላ ክላስ እንመድብላቸዋለ ሌላ ክላስ የምንመድብላቸው ወደ እነዛኞቹ እንዲመጡ ተጎትተው እንዲመጡ አይደለም በቃ በራሳቸው ፒስ ወደፊት እንዲሄዱ ነው ገብቷል እነዛ ልጆች ምን እንደሚሆን ታቃለ እነዛ ልጆች ማለት ነው በፊት በተለይ ኤሌመንተሪ ላይ ከሆነ እንደዛ ነገር የጀመራቸው ማለት ነው ኤሌመንተሪ ላይ ገና አንድ ክላስ ያዘልሏቸዋል አንተ ያልክ ያለ ጊፍት ሊሆኑሁን ነገችዎች እነዚህ ሰዎች አቴንሽናቸው ስካተርድ ይሆናል እንጂ ምንድነው ፌቨር የሚያደርጉት ነገር አሁን እኮ እኔ በምፈልገው ፍጥነትና አቴንሽን ፎከስ ስላልመጡ የግድ እነዛ ሰዎች ጋር ችግር አለ ማለት አደለም ሳይኮሎጂስት የሆነ ክሊኒካል ሳይኮሎጂስት የሆነ በዚህ ፊልድ ላይ በደንብ ጥናት ያደረገ ሰው እንዲህ ሲያወራ ሰምታቃል ብዙ ጊዜ ይሄ አርጊመንት የሚሰጠው በንደኛ አይነት እዛ ፊልድ ላይ ምንም እውቀት የሌለው ሰው እንዴት ነው በቃ ሪገርጅቴት ነው የምናደረገው ሌላ እሱ ሲያወራ ሰማ ነው እንዴት በአሁን ጊዜ ከባድ እኮ ነው ለልጆች ዝም ብለን መድኒት እናስቀማለን ዲፕሬሽን እያለን እናስቀማቸዋለን ኤዲችዲ እያለን እናስቀማቸዋለን ምና እኔ ፐርሰናል ያን ነገር ሌት ማድረግ ስላልቻልኩኝ ያ ነገር ትክክለኛ ኢሹ ነው ማለት አደላም አይደለም እና እኔ ደግሞ የጤና ባለሙያ አደለም እኔም ስለዚህ ስለ እነዚህ ነገሮች ማውራት አይከብደ ነው አይደለም አሁን እኮ ቅድም እንዳልኩ ስድስት እና ሰባት ዓመት እዛ ማጥፋት የለብኝም አንብብ የሌሎች ልጆች ህይወትን አጥና የራስ ልጆች ህይወት አጥና ዝም ብለ ከህፃናት ጋር የህፃናትን ጸባይ ሳጣ ከህፃናት ጋር ሳትውል እንደዛ ማለት አትችልም ግን በተወሰነ መልኩ ግን ኮንሽስን ተጠቀመው ካለዚያ ግን በጣም ብዙ ወዳደር ሀኪሞች አሉ ፋርማዎች የሚመድብ ገንዘብ ረብጣ ብር የሚሰጧቸው እነዛ ሰዎች አቢዚ ያደረጉባት ልጅን ለምሳሌ አንድ ሴናሪ ልስጠኔ ከዚህ ጋር ማለት ነው

ካርቶን ፊልም እንዲእንዲእንዲ ሲል መብራት ሲጠፋ ያን ጊዜ እንቅልፍ ይወስዳል በተረፈ መብራት ሲበራ ካርቶን ፊልም ሲያይ ይሄ ልጅ ግን እንደዛ አይደለም በቃ እኔም እንደዛ እንዲሆን ስለማልፈልግ በዛ መልክ አላሰለጠንኩትም አንድ ጊዜ አይደለም ከአንዴም ሶስት ጊዜ ከትምህርት ቤት ክላስ ውስጥ እያስቸገረ ነው ተብሎ ተጻፈ ተናደደች አንተነ እንደዚህ ያደረግኩው በቃ እኔ አክቲቭ እንዲሆን ስለማሰለጥ አብረን ስለምናሳልፍ ማለት ነው እንግዲህ አንድ ጊዜ ኮምፕሌን አለግ ጻፉ የመጀመሪያ ቀን መለስኩላቸው ሁለተኛ ቀን ጻፉ መለስኩኝ ሶስተኛ ጊዜ ኑ ተባለ ወላጅ ራሴ ይጠባል እኔ ራሴ ነው አንቺ አትችም ራሴ ልኩኝ ሶስት የክፍል ውስጥ እንግዲህ የሆነ አንድ ነገር የሚተጋገዙ ሴቶች ቁጭ ብለው ጠበቁኝ ፍለፊታቸው ቁጭ ምንድነው ስላላቸው ልጅ ጎበዝ ነው ግን ክላስ ውስጥ ክላስ ወርቅ ይሰጣል ክላስ ወርቅ ይጨርስና ከዛ ይረብሽኛል የሚፈለጉ እንደዚ አሁን እኮ አሁን ይሄ ውጭ ሀገር ቢሆን ኖሮ ሶ አክቲቭ አርፎም አይቀመጥም ገና ፈተናውን ጨረሰ እንዲንጣልልንገርአሁን እኮ ይልግን ፈተናውን ጨርሶ ብቻ እንዲ ዝም ብሎ ቁጭ አይልም እሱ በቃ መነሳት ይፈልጋል ከዛ ቦታ በቃ የሚቀመጥበት የሰጠችውን ነገር ጨርሷል ምንድን ላይ እያፈጠጠ የሚቀመጥበት እንዲቀመጥላት ደግሞ ከውጭ ወጥቶ ጊዜውን ያሳለፍ ከልጆቹ ቀድሞ ጨርሷል አይደለ ውጭ ቢሆን ኖሮ እንዲ ሲቁነጠነጥ እዛ ዚህ ሲዘል ይሄ ልጅ መድኃኒት መቃም አለበት እንጂ ልጆቹን አስተምራቸውም ሊባል ይችላል አሁን እንደዛ ነው እንደዛ ነው ዲያግኖስ የሚደረገው አደለ መመለ ግን ብዙ ጊዜ ሃይፐርአክቲቭ ሲሆኑ ልጆች በጨዋታ ከሌሎች ልጆች በጣም በልጠው እዚና ዛ ዛ ዛ የሚረግጡ ከሆነ ረገብ እንዲሉ ይፈለጋል ትንሽ እና ቁም ነገሩ ምንድነው መሰለ ከላስሞቶ እሱ እንደዛው አክቲቭ ነው አሁን ከልጆቹ ከነሱ ጋር አወራ ምንድን የፈለግሽ አርፎ እንዲቀመጥ አርፎ አይቀመጥም ልጁ አርፎ እንዲቀመጥም አልፈልግም ምንድነ አርፎ መቀመጥ ማለት ስቲ ንገሪ ይሄ ልጅ ለምንደዛ አላደረክም ብዬ ቤት ውስጥ ቤት ሲመጣ ልቆጡ አልፈልግም ፈሪ ነው የሚሆነው ፈሪ እንዲሆንብኝ አልፈልግም ስለዚህ ስነስርዓት እንዲማርን ይፈለግሽ አይደል ስነስርዓት የሚይዝበትን ነገር አሳዩ ለምሳሌ ቁጭ ብሎ ቴስት ስራ ቴስቱን ሰራ ስጭ የሆነ ነገር የሚስለው በቃ ማርክ የማይያዝ የማርኩን ሰጥተው ጨርሶ ሰጥቷታላ ማርክ የማያያዝ ግን ድሮይንግም ከሆነ ማስም ከሆነ አውቃ ከባድ ማስኮ ብሰጠው አርፎ ይቀመጣል በቃ አይደል ልጁ ጎበዝ ነኝ ብሎ ስለሚያስማት ካሉ ግን ቻሌንጅ ካደረጋት ደግሞ ሀሪፍ ነው እሱ ነው የምፈልገው ስለዚህ እንደዛ ልች እኔ ልንገርሻ አደለ የእናንተን የትምህርት ቤቱ ስርዓት የምትሆን ስርዓት ካበላሸ ወይም ከዛ መስመር ከዛ ስርዓት ከወጣ ደንብ ከወጣ ቅጡት እኔ ቤት ውስጥ ቀጠዋለሁ የምቀጣው ልጅ ነው ገብቷል ቃል አሀኛ በዛ ላይ ጎበዝ ልጅ ሆኖ እንደዚህ እንደዚ ናረግከዛ ያለፈ እኔ ቤት መጥቼ አላስፈራራውም ሚስ እንደዚህ እሺ እንድትላት ሁለተኛ ሚስ ጋር እንዳታስጠራኝ ስለዚህ አርፈ ትቀመጣለ ገለምን ብዬ አላስፈራ ፈሪ ልጅ አላሳደግም ማሳደግ አልፈልግም ገብቷል ገና ለገና የእናንተ ኖርም ስላልጠበቀ ፈሪ ዱዩቲንክ አሁን አንቺ አላገቡም ና ልጆቹ ገና ልጆች ናቸው ዱዩቲንክ አሁን አንቺ ፈሪ ወንድ ታገቢያለሽ ፈሪ የሚፈራ ድንግጥ የሚል ህግና ስርዓት አለ ተብሎ የሚፈራ ህግና ስርዓቱ ግን የእሱን አቅም ገዝቶ የሚያስቀምጠው ከሆነ ባለጌሁ ልጅ አደለም እያልን ያለ አትራክቲቭ ስለዚህ ልጅ እንደዛ እንዲሆን አልፈልግም አክቲቭ እንዲሆን ይፈልጋል አክቲቪቲ ግን በስርዓት የተቃኘ እንዲሆን ይፈልጋል ዛስ ዋር ወንት እና እንደዛ አድርጊ ቤት ውሰድና ቤት አንተ ውሰድና ቤት አስፈራራለኝ ግን እውነቴ ነው የምነግርሽ አሁን አንቺ ጋር ግልጽ ነግርሽ አለ አላስፈራራውን በቤት ቤቴ ይህን ይህን እናደርግ ልንለዋለን ከዛ መስመር ሲወጣ አቃጠዋለሁ በቃ አለቀ ቅጣቱ እሱን ፈሪ እንዲያደረጉ አይደለም የማረገው ልጅ ደፋር ነው ፈሪ አይደለም ግን እቀጠዋለሁ በምቀጣው ቅጣት ውስጥ ግን ምንም የሚፈራው ነገር አሁን ወደ ቅጣት ስንገባ እንዴት ነው እስኪ ታዲያ ልጆቻችንን መቅጣት ያለወደዛም እንድንመጣ ነበር ቅድም እያወራህ ነበር ልጆችን እንዴት ማሳደግ እንዳለብን ቻና ላለኝ ብለ ነበር ከዛ ጋር በተያዘ ስለ ሱም አንዳንድ ነገር በልና ስለ ልጆች አስተዳደግም አሁን ሁለት ቻናሎች አሉ ልጆች ላይ በተመለከተ አንድ ተረት ቻናል ነው ተረት በጣም ነው ወደ መጽሐፍ ማበብ በጣም ወዳሉ እና አንድ ጥሩ ልምዴ ላካፍላቸው ለእናንተም ይሆናቸዋል ለሚሰሙ ዲንሶቻቸው ይሆናል ልጆቼ ባለሳሳት በእርግጠኝነት ከሁለት ዓመት ካልሆነ ግን ከዛ ቀደም ብዬ ነው እንጂ ከዛ ዘገየው አለለም በእርግጠኝነት ከሁለት ዓመት በፊት ጀምሮ መጽፍ አነብላቸዋለሁ ማታ ማታ ከሁለት ዓመት በፊት ማለት ማለት የጀመርኩት ከሁለት በፊት ሊሆን ይችላል እንጂ በኋላ አይሆንም ግን ሁለት ዓመት ዓመት በቃ ሲሆን ያ ማለት እንግዲህ ጋር ሌላ ቦታ ነው ወንዱ ስምንት ዓመት ከቤት ዓመት ከምናምን ሲሆን እስከ ሰባት ዓመቱ ድረስ ማታ ማታ 365 በአብዛኛው ቀን ልቁ ጠርካል ሚስ የማረጋቸው ቀኖች ይኖራሉ በተረፈ ግን ይህን ቅድሚ ያሰጠቸው የማታ ጉዳይ በተቻለ መጠን በጊዜ ጨርሼ ማታ ከስራ ውጭ ያለኝ ጉዳይ ማለት ነው በጊዜ ጨርሼ እነሱ ጋር እነሱ ይጠብቁኛል ቤት ውስጥ ዳዲ መሸ ምናምን ተብሎ እሱ እንጠብቀው ብቻ አደለ መጽሐፍ የሚነበብልና አለ ዛሬ እንጠብቀዋልን ነው ቁጭ ተብሎ እጠበቃለሁ ማለት ነው እና ቅድም እንዳልኩ በብዛት ከገባው በኋላ የመጀመሪያው ስራ ልፍያ ነው በጣም እንወዳለን እኔም ስለሙ ኤክሰርሳይዝ እንደማለት ነው እሱና በሱ በደንብ ከተነቃቃም በኋላ ወደ ንባብ እንሄዳለን አንድ መጽሐፍ ይዘን ሶስት አራት ስቶሪዎች ልናለብ እንችላለን እሱን ዘግተን እንደገና በቃል ፈጥሬ አወራለን ገብተዋል ከላይፍ ኤክስፔሪንስ ካነበብካቸው መጽሐፍ እነዛን ነገሮች ዲዲስ ጣርገና ለእነሱ የሚመጥን አድርገ ሸከፈ ምናም ትሰጣቸዋል በእነሱ አቅም ማለት ነው ቲዩር ሰርፕራይዝ በጣም ብዙ ነገር ነው የሚማሩት ልጆች ይህን ነገር እንደ ጥሩ ሆቢ ውሰደው ከአሁኑ ለእነሱ ስትል ማለት ገብላነገ ሀገር የገንባት ስራ ነው እየሰራ ያለ አንድ ልጅ ሁለት ልጅ ነው ማሳድጓ አንድና ሁለት ነው ተአምር መስራት የሚችለው ሀገር የመገንባት ስራ ነው ይሄ ስራ ነው ስቶሪ ቴሊንግ ነው እያስተማርካቸው ያለው ውስጥ ዊዝደም ነው የሚማሩት ጥበብ ነው የሚማሩት ያንን ጥበብ ቀጥታ ከሚወዱትና ቀና ብሎ ከሚያት አባታቸው የሚጣፍጥ አፍ ውስጥ ነው የሚገባው የሚገባበት ሞመንት ደግሞ ሰብኮንሽስ ማይንዳቸው በጣም አክቲቭ በሆነበት ኮንሽስ ማይንዳቸው እንቅልፍ እየወሰደው ባለበት ሰዓት ነው በጣም ስለዚህ ከሁለት ዓመቱ ጀምሮ እንግዲህ እሱ ሰባት ዓመት እስኪሆን ድረስ ታሪካ ነበለታል ይኖዋት አሁን ትልቁ ራስ ምታቴ ባለኝ በማገኛቸው ጊዜ መጽሐፍ አንበቤ ስቶሪ አውርቼ በጣም ከባድ ነው ምንድነው ሲያገኙ ኛን ነው የሚፈልጉት አሁን ተገናኘን ሄ ወሰርኳቸዋ ልክ ታክሲ ላይ እስክንወጣ ድረስ አንድ ስቶሪ ነግራቸዋል ታክሲ ውስጥ ስንገባ አንድ ስቶሪ በቃ ምንም ረፍት የለኝም እንደዚህ የሚጎተው የሚጎተጉቱ ልጅ ሳያቁትን አይገባው ሰብኮንሽስ ማይንዳቸው ስለዚህ ከሁለት ዓመት ጀምሮ እስከ ሰባት ዓመቱ መጽሐፍ አነበለታለሁ ሴቶቹም እንደዛ እስከደረሱበት ድረስ ጊዜ እንግዲህ ኦልሞስት ከአምስት ዓመት በላይ ማለት ነው አምስት ዓመት በላይ ማታ ማታ መጽሐፍ ሲነበብለት ነበር ስቶሪ ሲነገረው ነበር ይ ልጅ ተደርጠኛላ ክሬቲቪቲን በጣም ነው የሚጨምረው ኖ ዛት ክሬት እያደረግኩኝ እንደማወራለት የሱን ክሬት ካወራሁኝ በኋላ እነሱ ማውራት ደግሞ ይጠበቅባቸዋል ማወራላቸው ደግሞ ሞሮፍ ቲያትሪካል በሆነ መልክ ነው ኦፍ ካራክተሮቹንም እየሰራቸው ምናምን ነው የማወራው ይሄ ደግሞ ሌላ ክሬቲቪቲያቸው የሚጨምረው ነገር ነው ስለዚህ ለሱ የቤት ስራ ደግሞ ሰጠዋል አሁንን ያለራ አንታውራ አንታውራ ስትለው የአንተን ታሪክ የነገርከውን ሞዲፋይ አድርጎ ሌላ ነገር ጨምሮበት እንደገና መልሶ ይነግርሃል ዋው ዛ ክሬቲቪቲ ታሪኩ አይደለም የሚያስፈልገህ አሁን እዚህ ጋር ምን ያክል እንዳስታውሰው አይደለም ምን ያክል የራሱን ፍሌቨር እንደጨመረበት ኖ ኖ እዚህ ጋር ረስታል ይህን አልሎ ገብቷላ ያ በቃ የራሱን ፍሌቨር እየጨመረበት ነው የራሱ ፍሌቨር ጨመረማት ቲቭ እኮ ክሪቲቭ ደግሞ ስ ኔቸር እኮ ተፈጥሯችን እኮ ነው ፈጣሪ የሆነ አምላክ ነው የፈጠረን አደለ ሲፈጥረን እኛ ራሳችን ፈጣሪ እንድንሆን ይፈጠረን ፈጣሪነትን መጠቀም ማለት ደግሞ ስ ሆልነስ በቃ ሰው የመሆን ትልቁ ምልኡነት እሱ ነው ምን አይነት መጽሐፎች ናቸው ምታነብላቸው አሁን እሱ ጋር ልመጣል ነው ምንድነው መሰለክ የማደርገው ገበያ ላይ የማገኘው መጽሐፍ ገዛለሁ በብዛት ገበያ ላይ የማገኘው መጽሐፍ ገዛ ና ራሴ ያነባቸዋሉ አብዛኛውን ጊዜ ፊልተር አውት የማይነበብ የማይነበቡ ስቶሪዎች አሉ ገበያ ላይ አሁን ላይ የመጡ ከዛ የተነሳ ነው ተረት የተረት ቻናሎች አሉኝ የተረት ቻናል ነው የተረት ቻናል እኔ ለልጆች የምነግራቸውን ታይፕ ኦፍ ተረት ነው የማስቀምጥበት ሌላኛው የትግል ቻናል ነው እና ቻናሎቹ የተረቶቹ ቻናሎች ምንድ መሰለቅ አንዳንድ ጊዜ በሰዎች መካከል እኩልነት በፆታዎች መካከል እኩልነት በሰዎች ዘንድ መተሳሰብ መከባበር መተጋገዝ እንፈጥራለን ተብሎ ከተፈጥሮ ወጣ ያለ ታሪኮች ይመጣሉ ምሳሌ ልንገር አንድ ጊዜ ተረት ስናይ ብዙ ጊዜ ተረት እኛ የራሳችን ተረቶች የተረት ተረት ለመስማት ቴሌቪዥን አንከፍትም ብዙም አንጓጓ ራሳችን ተረት አያልቅብን በ እኔ ተረት አያልቅብኝ ሌሎች ያን ያክል ጓግተን አናይም ፊልም እናያለን በእርግጥ መረጭ የማሳያቸው ፊልሞች አሉና አንድ ጊዜ ምን አይተረት አየን መሰለክ ቲቪ ላይ የሀገር ውስጥ ቴሌቪዥን ቻናል አንድ ቻናል ላይ አንበሳው በጣም ርቦታል ለአደን ወጣና በጣም የራባው አንበሳ ኢማጂን እንግዲህ እሱ ተራባ ማለት ልጆቹ ቤተሰቦቹም ተርበዋል ለአደን ወጣ የተራባ መሳ ከሁን ከሁን እንግዲህ ደምን የጠማው የሚሸተው ማለት ነው ሲወጣ ምን ያገኛል ላማ ያገኛል ሊበላ ትፈለገና ላሟን ሲያገኛት ላሟ ሊበላት እንደሆነ ስጣቅ አንበሱ አንድ ጊዜ ምናምን ቤት ምን ነው አይ ልጆች የርቧቸው ለልጆች ምግብ ላመጣ ነው ካይንድ ኦፍ ንግ ልወጣ ነው እና ለነሱ ከመጣሁላቸው በኋላ ትበላኛለ ምናምን ተባበሎ ተነጋገሩና አንበሳ እንባው ቀረረ እንባው መጣበት ይህ ተራባ እንግዲህ አስ ጫካ ውስጥ ያለ ተራባ አንበሳ እንባዋ ቀረረ ለሚትን በቃ ሂጅና ስትመለሽ ይበላሻለ ኋላት ሄደችና ለሚቷ ለልጆቹ የሆነ ነገር ሰጣችና ስትመጣ አምናው እሷንን እሷን እሱን ታምና ለቃሏ ታምና መምጣቷ በጣም ገርሞት እና በጣም አሳዘነችውና አራ አለቀሰና ማራት የተራባ አንበሳ እንግዲህ ምንድነው አሁን የሚያስተምረው ለልጆች ሁለቱን ሳይድ ተረድቸዋለ አንተ ለምን እንደነሱ ነገራቸው ያልፈለገበት ለምን እንደዛ እንደጻፉት ገብቶኛል ስለዚህ ስቶሪ አላነብም ልጆች አሁን አሁን ባሉበት ልጆች በተረዱት ታሪክ እንደዚህ ተረት ከሰም ምን ነው ብሎ ቴሌቪዥን ያጠፋሉ አንበሳ አድን ነው የሚያውቀው የታሪክ መጽሐፍ ስለ አንበሳ አዳኝነት ሀይለኝነት ነው አንበሳ አደንና በላ ማለት ጨካኝ ነው ለሚዳቁ የማይራራ ነው ምንይነትእዚነስለዚህ የአንበሳ ኔቸር ካልነገርካቸው እነሱም ናራል እንዳይሆኑ ተፈጥሯዊ እንዳይሆኑ ተፈጥሯቸው እንዲክዱ ነው እያረካቸው ያሉ አይደለ ስለዚህ ወጥቶ ይሄ ልጅ ከነጎዲያ ትምህርት ቤት ሊሄድ ነው ወይም ደግሞ ስራ ሊሄድ ነው ልክ ከበሩት እዛች አስፋልት ዳር ላይ ታክሲ መጋፋት አለበት ግን ሊጋፋ ሲል መጋፋት ሰው መጋፋት ነው እና ይቅደም ይቅደም በቆመበት ስድስት ተመልሶ ይመጣል ስድስት ምን ቤት አይ ማሚ የሰው ፍላጎት እንዳልገፋ ብዬ ቀረው ዛሬ ዘፈናችን ቅድም ስትለኝ እኮ አንዱ ዘፈናች ደስታ እየተባለ ሚስቱን የሚሸኝ ስንት ወራዳው እናት ሸክሟ ነው ምንም አባቷ አታመጣም እናት በቃ ከወዶ ያወጣ ነው ምን አይነት ነገ ግድ የለም ነገ ስራ ትሰራለ ግባ ብላ ያንኑ ሽሮ ትሰጠዋለች ሚስትስ ድራሽ ይጥፋ ነው ምትል በአፏ እንደዛ ባይልም በተግባር ግን እንደዛ ነው ምን ነው አንተ የምታገባ ምን በወጣት ተጋፍቶ ወጥቶ ሰርቶ የማይመጣ ከሆነ እና የዛን አንበሳ ታሪክ እስቲ ውሂድና ደቦሎቹ እዛ ተርበው ዳዲ ስጋ ይዞ ይመጣል ብለውእናግን ሴቷ ነች ምታድኑ በብዛት እንደዛ ነው ትልቅ ካልሆነ በስተቀር ብዙ ጊዜ ሴቶቹ ናቸው በጋራ ሄዶ የሚያድሩት ግን ምሳሌ ተረቱ የነበረው ወንዱ ልጅ ምንድነው የሚማሩ ይሄንን ወንዱ ብዙ ጊዜ ከሰው ጋር ምጠራው ሰው ከአንተ ጋር ተገባብተ ነገ ነጎዳብር ብንደዋወል ብሩኬ ላለ ይችላሉ አንበሳው ላለ ይችላሉ ብዙ ጊዜ እንደዛ ነው የምጠቀመው እና ልጅ ቤት ውስጥ ማኖ ስም ብትለው አንበሳው ነው የሚልቅ አንበሳው ሲባለው ድንገት መንገድ ላይ አንተ ናይ አንበሳው ብልህ አንተ ነው አቤት ይለኛል ል አጠገቤው በቃ እሱ አንበሳው ነው ስሙ ምን አይነት አንበሳ ነው ያስተማርኩት እሱ አዳኝ አዳኝ አንበሳ ነው ያስቱ ስትራይቭ ለማን ነው ለቤተሰቡ ሲል ለቤተሰቡ ሲል ግን ያን ያክል አንባገንኑኑ የሌሎችን የመኖር መብት ነፍጎ ምናምን አለም ተፈጥሮ ነው በቃ እንዴ ተፈጥሮ ነው ይህንን ካልፈለግ ከፈጣሪ ጋር ተሟገት ሂድ ነው እንዴት ባላንስ እንዲያደርግ ታደርገዋል ሴት እኮ አሁን አሁን ኮያ ነው አሁን ለምሳሌ ጠዋት ልትሄድ ነው ይህ ልጅ አሁን የራሴን ምሳሌ ልንገ ታክሲ ሊጋፋ ነው ልጅ አይደለ ታክሲ ተጋፍቶ ወደ ስራው ሊሄድ ነው አይደለ ታክሲ ተጋፍቶ ወደ ስራው ሲሄድ አንድ አንድ ፌቨር ብሰራ ብሎ ላያስብ ይችላል አጠገቡር ጉዛለች ተጋፍቶ ገብቶ ግቢ ብሎ እሷን አስቀምጦ የሚቀጥለውን ታክሲን ሊዝ ይሄ በጣም ጥሩ ነው የመጋፋት አቅሙን ሰውነቱን ጉልበቱን ድፍረቱን መረጋገጡን ሁሉ ለማሲል ታገሰ ለእሷ ለማትችሏ ታገሰ ቢንግ ማስኩሊን እኮ ኢንስቴድ ኦፍ እኮ ደፍሬ ከማለት ይልቅ ይሄ ለዛ ሰው ሲል ጉልበቱንና ጊዜውን ምቾቱን ማጣት ማስኩሊን ኔቸር እኳ አይደል ይህን ካደረገ በኋላ በሚቀጥለው ሴናሪዮ ለራሱ ሲል ያደርገዋል እንደዚ አይነት ሰው ካለ ማለት በተረፈ ግን እኔ አንተ እሱ እሱ አራት አራት ጎሮምሳ ባለበት ይሄም ልጄ ለስራ አንድ ታክሲ ልንጋፈ አንድ ሰው ነው ያለኝ ሲል ገና ታክሲ አንድ ሰው ነው መፈለግ ይላል ከሩቅ ገና አንድ ሰው ነው መፈለግ እኔ የምገባው ነው ምለው በቃ ኔ ምገባው ነው ገበታ ትሬ ይገባሉ እንደዛ ርግ ሄጂ ነው ለልጆች ዳቦ ማመጣው አይደለ አንድ ሰው ለክ ድክርት ብለ ርቦ ጸጉሩን እያክክ ምናምን ምንሆን ታክሲ ሆነ አንድ ታክሲ ነች ያለፈችው እሷን አጥቷት አንድ ታክሲ ሌላ ሰው ግን ወስዷታል ለምን አይ በቃ የሰው መብታ ለጋፋም በዬ ለአንተ ሽሩ ብትሰጥም ያልፈራ ነው ያልፈላ ነው ምሰጥ ለምን ቆሽቷን አሳርረዋል አሁን እዚህ ሴት እንዴት አርጎ ነው ገለዋል አንተ ይረጥቦ ሪ ኖ እኳ ከአንተ ጋር የመኖር አረን ያ የገፋውን ገፍቶ የሄደው ሰው የማን ነው ብሩክ ነው ስልኩን ታቀዋል ለእኔም ሌላ ጊዜ ይግባል ነው ስልኩ እሷ ምትል እንደዛ አይደለም እኮ እሷ ምትል ተጋፍቶ እንዲያስገባ ትልለች እሷ ግን የምትፈልገው ላይ ነው በምንም አይነት መልኩ ለአንተ ሽሮ ስታንደቀድቃ አትኖርም ሴቷ ልጄ ሴቷ ልጄ እንደዛ አይነት ወንድ ማግባት እንደሌለባት ነግራት አለው ወንዱ ልጄም ደግሞ እንደዚ አይነት ወንድ መሆን እንደሌለበት ነግረዋሉ በዛ የተቃኙ ናቸው አሁን አንድ ሁለት ተረቶች ፖስት በጣም ብዙ ተረቶች ነው ና ልጆች በጣም የምጽፋቸው ነገሮች ከምጽፍበት ጊዜና ፍጥነት በጣም በላይ የሆኑብኝ ይተዋቸዋሉ እነዛን ግን አሁን ጩኸቶች በስተዋል አሁን ግን ነው እኛ በልጆች ላይ የምንሰራው አሁን ይሄ ቅድም እንዳልኩ ታክሲ ሲጋፋ ለሰዎች አስበ ምናምን ቤቱን ጾማቸሁን የሚያሳድራቸው ሰውዬ በልጆች ላይ እንስራ ብሎኝ ከእሱ ጋር ይሰራሉ አይሁንም ምን አይነት ልጅ ነው የሚያሳድገው እሱ ገብተዋል እራሱን እኳ አልሰራ እራሱን ሳይሰራ ነው በልጅ ላይ ልስራ የሚለኝ እና አይ እኔ ይቆይ ግድ የለም አንተም እኔም የራሴን እኔ ግን ልጆችን የማሳድግበት መንገድ መጀመሪያ አላሳይክ ይሄ ነው ን ዊ ዲቤት እንዴት እንደዚህ ልጆች እንታሳድጋለ ልጅ አንባ ገነን እኮ እንዲሆን እያረክ ነው ሴቷ እኮ ጥገኛ እንድትሆን ኖ ኖ አይደለም አይደለም ልጄ ላይ እንዲያደርግ በቃ መጣ ሲባል ጠረኑም ኮቴውም ሰው ዞር እንዲያደርግ ፈልጋሉ ግን ማለት ሰው አሁን እኮ በቃ ነገርኩ እኮ ምሳሌ ጋ ጋር ነገርኩ ታክሲው ጋር ድንጋይ አንስቶ አንድሽ አላለም እኮ ተጋፋን ገባን ተጋፋን አደለ ን ኔክስት አንተ የገፍቼ ነው አለ ለምንድን የገፋኝ ብለ ስታስብ ሂዝ ፊዚካል ፊታር ነገ ጠዋት 1 ሻፕ በሚቀጥለው ግን ገፋው ሲል ነጥሮ ይመለሳል ሰው ን በለጥኩት ማለት ነው አለ ዛሴት ነው ማስተምረው ይህንን ማድረጉ ደግሞ ለማንን የጠቀመው ከማንም በላይ እሱ እኳ አንድ ሰው ነው ከሱ አንድ በላይ ሶስትና አራት ነፍሶች አሉ እዛ ቦታ ለነሱን የጠቀመው ማብላት ብቻ አይደለም ዋ ውዴ ትላለች እኮ ገና ስታይ አሸነፈ ድል ነስተ እዛ ቦታ ላይ ተጋፍተ እነዛ አብሮህ ያሉትን እኒሄኖክ ምናምን ገፈታትር ሄደክ ያንን ነገር አቺቭ ቫርገ ስትመጣ ኮ ፊቷ ብቻ አይደለም ሰውነቷ ሁሉ ይከፈታል ተረርተኛላ ሰውነቷ ሁሉ ይከፈታል በቃ ተዘጋጅታ ትጠብቃለች አንተ ጓግታ ትጠብቃለች እንደዛ አይነት ሰው ስለሆንክ ማለት ነው እንደዛ ስላደረ ዩ ዲዘርቭ ሀር ዩ ርኒት ገብተኋላ ያደረግከው ነገር ነው ኒኮ ወንድንኝ ወንድ ስለሆንኩ ደግሞ ይገባኛል ምና ሪዩስለዚእንዲ ያንን ነገር ዝም ብዬ ባየር ላይ አለዋረው እንደዚህ ስትሆኑ ደግሞ ትበቃላችሁ እያልኩኝ ነዋ ያንን ደግሞ እንደዚህ ተሆኑ ስትሆኑ ተበቃላችሁ ስል የሆነ መጽሐፍ ላይ ያገኘት ነው ብዬ አደለም እኔ ራሴ አድርጌው ነው ያላደረግኩትን ነገር አላወራልህም ያደረግኩት ነገር ያደረግኩት ነገር ግን ማለት ፐርፌክት ነኝ ማለት አደለም እንደኔ ለመማር ዝግጁ የሚሆን አይመስልኝ ብዙ ነገር እያነበብክን ክን እያወቅ ራስ ላይ እየሰራ ስትምጣ ዋው ገና ብዙ ነገር አንተ አለ የሚማላቀው ነገር ትላለ ተረድተኛላ ስለዚህ እንደዛ ነው ተረት ማቅ ቅድም ምንምሰራበት ላልክ ሁለት ቻናሎች አሉኝ አንደኛው የተረት ቻናል ነው በተረት ቻናል ላይፍ ቻሌንጅ ነው በተለይ ቻሌንጅን እንደ ወንድ ደግሞ ወንዱ ልጄ ቻሌንጅን ፊትለፊት ሄዶ መጋፈጥ አለበት የእሱ ቻሌንጆች ሪስፖንሲቢሊቲዎች ደግሞ ይሄ ናቸው ብዬ ነግረዋሉ ገብቷላ የአስትሮ ራይዝ ጠዋት መነሳት አለበት ሰው መቅደም አለበት ሁሉ ጊዜ ሰው መቅደም መቻል አለበት ሁሉ ጊዜ ኮምፒት ማድረግ መቻል አለበት አደለ ያንን ኮምፒተንስ በዛ ኮምፒተንስ ውስጥ ሰርቫይቭ ማድረግ ሲችል ነው ያንን ኮምፒተንስ መቋቋም ሲችል ነው የወጣ ሁሉ ጊዜ አታክ ማድረግ ሲችል ነው እሱ ማለት ነው አንደኛ ህይወቱ ሚኒንግፉል የሚሆነው ሁለተኛ ነገር ደግሞ ሚስቱም ልጆቹም ቀና ብለው የሚወጡ ገብተኋላ ሁሉ የሚያደረጉትን እሱን የሚመጡ ተረቶች አወራሉ ትንሹ አንብቱን ሁለተኛው ቻናል ደግሞ ትግልፊያ ብያ ትግልና ልፊያን አሁን እንደዚህ ታወራላ ቲዎሪ ነው እስካሁን እያወራን ያለ ነው ተግባራዊ ነገር የለው አይደለ ወደ ተግባር ታመጠዋለን እነዚህ ነገሮች ሆን ብለህ ሆን ብለህ ይሄና ይሄ ይሄንን የሚያደርግ ነው እያልክ አትነግረውም ለልጅክ አሁን ቅድም ያሳየ ፎቶዎች ምናምን ነገር ተራራ ስንወጣ ዛፍ ስንወጣ ዚያር ቻሌንጅ አይደለ የሆነ ቦታ መሄድ እንፈልጋለን በፊት ተራራ ሳንወጣ ዝም ብለን ወክ ነው ለምሳሌ ከሜክሲኮ ተነስተን ፒያሳ በእግራችን እዛ የሆነ ሩቅ ያለ ፎቅ እናሳያቸው እዛ እንደርሳለን የማስተምራቸው ነገር አንደኛ ጎል እንዲሆኑ አንድ ጎል ያስቀምጣል አንድ ጎል ያ ፎቅ ይታያቸዋለ አዎ እዛ ፎቅ ጋር መድረስ ነው አላማችን አላማ ጎል ሳንደርስ ግን ይደክማቸዋል እንመለስ እንሆኖ እንመለስም እናርፋለን ዊቴ ብሬክ ከዛ ተነስተን እንሄዳለን አንድም ቀን እዚህ ቦታ እንሄዳለን ብለን የተመለስንበት ቀን የለም አንድም ቀን እንሄዳለን ልጅ እንዳሁም ምን ይላል መስለ እንዴት ነው እንደዚህ አንድ ስትሮንግ የሆንክ ምናም ሲለው ጋሽ ነው የሚሉ ጋሽ ምን ደከመኝ ስትለው እኳ ይሰማህም ይላል አንተነ ጋሽ እንዲሉ ከያረካ ነው ወይ እነሱ ናቸው አንድ ሲናሪዮ አጋጣሚ ያንን ፈጠረና በልጅነታቸው ከዛ በኋላ በዛው ቀጠለ ምንም አልጎረበጠኝም እና አንድ የያዘው ነገር መንዶ ታውቃለ ጋሼ አይሰማህም ደከሜ ስትለው ይልል አሁን ለጊዜው እኔ ነው ኤክስኪዝ የሰጠዋ እኔ ነው ሰበብ ያደረገው ጋሼ ነገ ከነጎዳ ግን እሱ ራሱ ራሱን አይሰማም ሰውነቱ ደከሜ ሲለው አይሰማው ኖ ሄኖክ መሄድ አለብ ኖ ብሩክ መጨረስ አለብ ደክመዋል ረፍት አርግሽ ውሃ ፈልጋል ጠጣ ግድ ትንሽ ፊት መታጠብ ፈልጋል ታጠብ ዱዛት ተረድተኛል በቃ ያንን አችም ይሄንን ዛሬ ሶስት ዓመት አራት ዓመት አምስት ዓመት ላይ ሰብኮንሽስ ማይንድ ላይ ከሰራው ነገ ከነጎዳ እሱ ፐርፐዝ ሆን ብሎ ሴት በሚያደርገው ጎል ላይ ማንም ሰው አይቀናቅ ያንን ነገር ሳያደርግ አይመለስም ይሄ ደግሞ ትልቅ ሰክሰስ ነው ገብቷላ ስለዚህ ይህንን እናደርጋለን ማለት ነው አሁን ተራራ እንሄዳለን ስንል ተራራው ከሩቅ አየው ተራራ ስለ ያን ያክል ተጋነና አይደል ለምሳሌ ዚንጦጦ ሊሆን ይችላል ወይም ቀላል አይደለሽ ኤንዌይስ ግን ከሩቅ ሰጥ አሁን ያተራራ ነው ውስጡ ግን ምን አይነት ኦብስታክል እንዳለ ምንም አይዶ የለ ምንም ከሩቅ የምታዩት በግርድፉ በግዝፈቱ ነው ውስጡ ስትገባ ግን ድንጋይ አለ ውሃ አለ ሎጅ አለ የወደቀ ግንዳ አለ ምናምን እነሱ መሻገር አለብን ምናምን አለ ስትደርስ አንድ የምታየው ድንጋይ እንቅፋት ነው እንዴት እናልፋለን አሁን እንደዚህ መዞር አለብን እንደዚህ መታጠፍ አለብን ምናምን ብለት ታሰባለን ዋቲፍ ይህንን እንቅፋት ምርኩዝ ብናደረገው ገብተዋለ አለት መዝለል አልቻልንማ ለምን እሱን ተደግፈን አንዘል ተደግፈን ብንዘል እኮ ዊሊፕ እንዴ በእርምጃ ነበር ሄድ ነው ግን በዝላይ ነው ማለት ነው አንደኛ ሰውነታችንን አቅም አሳደግ ነው ወደማናቀው አቅም ወሰድ ነው ገብተዋለ ያ የማናቀው አቅም ደግሞ ጨመረልን አቅማችንን ማለት ነው ጨመረልን አይደል ስለዚህ ቅድም በእርምጃ ልንሄድ የነበረው አሁን ዝላይም ጨመርንበት ማለት ነው ሰውነታችን ጠነከረ ማለት ነው ሁለተኛ ነገር ደግሞ ኦብስታክሉን ስናየው ኮምፕሌን አናደርግም ገብቷል ኢንስቴድ ወደዛ ወደ አሰብነው ጎል የሚያደርሰን መረማመጃ የሆነ መድጋፍ ምርኩዝ አርገ ልናስቡ እንችላለን እዚህ ጋር አሁን ያልክ ያላቸው ነገሮች ምንም ጥርጥር የለም ለልጆች ስትነግራቸው ሰብኮንሽስ ራሳቸው አዳብት አድርገው ወደፊት የሚጠቅማቸውን ነገር ሊያደርጉ ይችላሉ ግን አሁን እንደዚህ አይነት ነገር የምታደርገው አንተ የጊዜ ፍሪደሙ ስላለ ሊሆን ይችላል እና ለአብዛኛው ሰው ደግሞ የሩጭ አለም ነው ምናምን ሩ ተወዷል ምናምን እና እንደዚህ አይነት ጊዜዎች መስራት አስቸጋሪ ነው የሚሆነው አብዛኛው ቤተሰብ ውስጥ የሚታየው ነገር ምንድን ነው ከቴክኖሎጂ ማንጻር ቲቪ ከፍቶ ታብሌት ምንድነውዴይር ምናምንም ሊሆን ወይም ደግሞ መጫወቻ ቦታ ትሄዳለ አንድ አራት መቶ አምስት መቶ ብር ትጠላለ አይስክሪም ትገዛላቸዋለ እዛ ይቀመጣሉ ስጨርሱ እዛ ያለ ሰው ይደውልላል ኮሌክት ታደረጋቸዋል አንጻር ምንድነው ማድረግ ያለባቸው አሁን ላይ እንደዚህ አይነት ላይፍ ስታይል እየኖሩ ያሉ ሰዎች አንድ ተረታ ቃለ ከልብ ካለቀሱ ምን ይላልባይቀድምከልብ ካለቀስክ ባይቀድም እኔ ይህንን የምነግርህ እኮ ልንገርህ ባንክ ነበረ በፊት የምሰራው ልጆችን ሳሳደገ እንግዲ አሁን ከባንክ ከወጣ ሁለት ዓመት ከምናምን ሆነኝ ባንክ ነበር የምሰራው ባንክ እየሰራው ነው ይን ማደርገው ባንክ ለመሄድ በሰዓቴ ለመድረስ ብዙ ጊዜ ፐንክቸዋን ነኝ በተሌላ ጥያለሁ ሳገባ ትንሽ ቻሌንጅ የገጠመኝ እንጂ ማለት ነው ፐንክቸዋን ነኝ በጣም በሰዓት ላይ በጣም እንትን አይደለም ግቃኔ ነው የሚረብሸው የመጀመሪያዋን ሰዓት በትክክል ካላሟዋለሁ እና ጠዋት ስራ ቦታ ላይ ለመድረስ ምናልባት 1 ሁለት ሰዓት ተኩል ከቤት ይወጣሉ ከስራ ጨርሽ ያለውን የትራንስፖርት ችግር ምናምን ግምት ውስጥ ከተ ቤቴ ስገባ አንድ ሰዓት ይሆናል ስራ የጨርስኩት 11 ሰት ቤት ስገባ አንድ ሰዓት ሊሆን ይችላል አንድ ሰዓት ከገባሁ በኋላ ነው እንግዲህ ከልጆች ጋር ቅድም ያልኩን ነገር የማደርገው እና ለእኔ የምለው ነገር ምንድን ነው ነው ለእኔ የምለው ነገር እነዚህ ልጆች ላይ ኢንቨስት የማደርገው ነገር ነው አሁን ላይ ላ ለእኔ ነገር እነዚህ ልጆች ላይ ኢንቨስት የማደርገው ቢሆንም ግን ራሴን አልተወም ምክንያቱም እነሱ ላይ ኢንቨስት ለማድረግ መጀመሪያ እኔ ብቁ መሆን ስላለብኝ ማለት ነው አይደለ ስለዚህ ያለኙን ጊዜዎች በሙሉ አሸጋሸጋቸዋሉ ብዙ ብዙ ማህበራዊ ጉዳዮች ቢኖሩኝም እነዛ ማህበራዊ ጉዳዮች መቆየት ካለባቸው ይቆያሉ ይቆያሉተኛል ቅዳሜ እና ሁድ ነው ብዙ ጊዜ ሁድ ቅዳሜ የምንሰራለን ባንክ ላይ ማለት ነው ሁድ ነው ያለችን ጊዜ ሁድ ላይ ምን እናደርጋለን ለምሳሌ ማለት ነው ሁድ ላይ የነበረኝ ትሬንድ ማለት ነው ከአራቱ ሁዶች ከአራቱ ሁዶች ሁለቱን ወይ አንዱን ይሆናል ቤተክርስቲያን የምንሄደው ሶስቱን አንሄደው ወይ ሁለቱን አንሄደው በቃ ምክንያቱም ያለን ጊዜ ማብቃቃት አለ ባህላ ያንን ጊዜ መጠቀም ስላለብኝ ማለት ስለዚህ በዚህኛው ወደ ወይም ምናልባት ቤተክርስቲያን ከሄድ በሚቀጥለው ወደ ቤተክርስቲያን አይደለም ተራራ እንወጣለን እላለ ያ ተራራ ስልክ አሁን ትልቅ አታደርገው በቃ መንደር ውስጥ ያለ የሆነ ነገር ብቻ የሆነ አንድ ኦብስታክል አቺቭ እናረጋለን አንድ አክቲቪቲ አዎ የሆነ አክቲቪቲ ነው ያ ከቤት ውጭ ነው ሁሉ ግዜ ቤት ውስጥ ካሳለፍን ቅድም እንዳልኩ ወይ ትግል ይኖራል ቴሌቪዥን እኛ ቤት ውስጥ እንደ መዝናኛ አይታይም ምንም ቴሌቪዥን ከፍተን አነዝነና እምነት ለመናገር ማለት በስልክም እንደዛው እኔ ቤት ውስጥ ገብቼ ከስልክ ጊዜ ቁጭ ቤት ምንድን ነው ደግሞ ዛሬ ስልክ ያስ ምናም ይችላሉ ምን እያየ ነው ምክንያቱም ስልክ ሲይዝ ብዙም አያቁኝ ከእነሱ ጋር ነን በጣም አክቲቪቲዎች ውስጥ ነን እና ከቤት እንወጣለን ከቤት ወተን ወክ እናደረጋለን በጣም የሚያደክም አሁን እንዳልኩ የሆነ ቦታ እንደርሳለን ብለን እዛ ቦታ ደርሳ እንደርሳን ቀር ምናምን እነዛ ነገሮች እንማራለን ይሄን ብዙ ጊዜ በንግግር አናሳልፈውም ምክንያቱም ያንን ነገር የሚረዱበት ገና ብቁ አይደሉም ይሄ ለዚህ ይጠቅማቸዋል ለዚህ ጠቅማቸዋል ለዚህ ጠቅማቸዋል ብላት ነግራቸው ጀስት ድርጊቱን ብቻ ታደርገዋል ድርጊቱን ስታደርገው ሰብኮንሽስ ማይንድ ላይ የተቀመጠ ይመጣል እና ነገ ከነጎዳያ እንደዚህ አይነት ቻሌንጅ ሲገጥማቸው እንዴት መወጣት እንዳለባቸው ኮንሽስ ማይንዱ ሰብኮንሽስ ማይንድ ውስጥ ገብቶ አርካይቭ ውስጥ ሲፈልግ ይህንን ነገር ያገኘዋል አውጥቶ ይጠቀምበታል ከኋላ ኪሱ ላጣርጉ አንተ ምን አባቴ ነው የሚሻለኝ እንደዚህ ነገር ያላቀም እሱ ግን እንዴት እንዳደር እንዴት አርካይቭ ውስጥ እንደተቀመጠለ ታያቁ ግን በልጅነቱ የተሰራ ነገር ነው ያ ከዛ ላይፍ ቻሌንጅ ሲገጥመው ልክ ከኋላ ኪስ አውጥቶ እንደመጠቀም በለው አርካይቭ ውስጥ ማይንዱ ስለዚህ ድንገት የሆነ ቻሌንጅ ሲገጥመው ድሩኬ በደበዳላ ያኛው ግን አይር ዋው እንደዛ ነው ኢንጆይ ነው ምናልባት የሚያደርገው ነው ስለዚህ ፕራዮሪቲ ጉዳይ ነው ማለት ነው አዎ ከልብ ካለቀሱም ባይገድም ያልኩ የተለያዩ ሰዎች በዙሪያዎች ያሉ ማቃቸው ጓደኝነትን በሰራ ለምን ምናምን አደለ እኔ ይህንን ሳርግ በጣም ነው የሚገርማቸው ጊዜ እኳ ይበቃ ምን ነው ጊዜ አይበቃከፈለግከው ከልብ ከእነሱ ጋር ታግለ ትችላለ ከእነሱ ጋር መታገል እንድችል ራሱ መፈለግ አለብከልብ ከልብ አንድ ጊዜ ዊል ፓወር የሚባለው ነገር አንብባች በተለይ ዊል ፓወር በጣም ከባድ ነው ማምጣት ዊል ካለ ዋንስ ዊል ፓወሩን ቦታውን ትምድብለታል ከነሱ ጋር አብረ ተራራ ለመውጣት አብረ ለመውረድ አብረ ለመላፋት አንድ ልጅ አይደለም እንግዲህ ሁለት ሶስት ልጅ ነው አብረ ጊዜ ጉልበትን ለማፍሰስ እኮ አንተ ፊዚካሊ ፊት መሆን መቻላል አንዱ ልጅ ራሱ ሲያላፋ ላቢን ቆረቆራ ለዛም ራሱ እንዲበቃኝ መጀመሪያ እኔም ራሴ አካል ብቃቴን ማብቃት አለብኛ ከእነሱ በተለየ ደግሞ ለብቻ ስፖርት ላይ በጣም ረፍት የለሽ ነኝ ረፍት ማለት አሁን የተለመደው ረፍት የምንለውን ነገር ለመጥቀስ ፈለጌ ነው እንጂ እኔ እነዛ ነገሮች ረፍት የለሽ ነው የሚያስብሉኝ አሉ በቃ እንጆ እያርኩ መሰራቸው ስራዎች ናቸው ስለዚህ ከልብ ካለቀሱም ባይገኝ አሁን ላይ ተፋታ አዎ ተላይ ሁለት ዓመት ተኩል አለፈን ምንድን ያላችሁ ሪሌሽንሽፕ ምክንያቱም ብዙ ጊዜ የሚሰማው ሰዎች ሲፋቱ በጣም ልጆች ላይ ያለው የሚፈጠሩ እንትን አለ እኔ ጋ ይሁን አንተ ጋ ይሁን አንዳንዴም አብሮ እንዳልኖሩ ሁላ ማይስማሙ ሰዎች አሉ ከዛ በኋላ ግን በተቃራኒም ደግሞ አብሮ ተሻችሎ የሚኖሩ ሰዎችም አሉ ከተፋቱ በኋላ አንተ ያለበት ፐርሰናል ኤክስፒሪንስ ምንድን ነው ብዙ ጊዜ አንተ መጀመሪያ ያልከው ነው በማህበረሰባችን ውስጥ ያለው ከተፋታ ጥሩ ስሜት አይኖርም ልክ ያኛው ሰው ልክ ስታየው እንገድ ትቀይራል ስለ ሲወራ ይረብሻል የሱ ስም ሲነሳ ይረብሻል እሱ ከመጣ ቤት ትወጣለ አንተ እንደዛ ነው ብዙ ጊዜ የምታየዋ እኒጋር እንደዛ አይደለም እኔ አሁን ምንም አሁን ብቻ አለ ምናልባት የሚጠቅመ ከሆነ ለሌሎችም የበለጠ ያግዛቸዋል ብዬ የማስበው ነገር ምንድን ነው እኔና እሷ በምንለያይበት ጊዜ እሷ ፍርድ ቤት ለፍጪ ስትሯሯጥ እኔ ቢዝነስ ለመጀመር ላይሰንስ ለማውጣት ክፍለ ከተማ ስሯሯጥ ነበር ወረቀት ሰጠኛ ላይ ፈርሜ ልካለሁ ምናምን ቀጠሮ ሲኖረ ይሄዳለ እኔ ቢዝነስ ምክንያቱም ለረጅም ጊዜ ለሶስት ዓመት ለአራት ዓመት ሊሰራ የፈለኩት ቢዝነስ ነበረ ና በዛ ዓመት ላይ እኔ ወጥቼ ከባንክ ወጥቼ መስራት እፈልጋሉ ብዬ ባሰብኩበት ዓመት ላይ እሷ ደግሞ መኖር አልፈልግም ማለት ጀመረች ሴም ከሆኑ አለብሽ ከእሷ ነው የፍቺ ውጥያቄ ከእሷ ነው የመጣው ከልጆቹ ጋር ያሉ እንትን እንዴት ነው አሁን ያለበት ምንም በጣም ደስተኞች አሁን ለምሳሌ ዛሬ ቅዳሜ ነው ሄጅ ያመጣቸዋለሁ እቤት ውስጥ ስገባ ምንም እንዳልተፈጠረ ለማስመሰል ሳይሆን እኔ ውስጥ ምንም ነገር የለም ኢትስ ሞሪ ፎርሚ ያ ውስጥ አሁን የሚረብሽ ነገር የለም በጣም አሁን ሳይሆን ያን ጊዜም ራሱ ሞመንቱም ላይ ራሱ ማለት ገብቼ እንዴት ዋላችሁ ደናናችሁ ብዬ ልጆችን ንሽ ይወጣለ ልጆች ንሽ ቦርድ ቀን እንመለሳለን አሁን እንዳልኩ ተራራውትን ሀይክ ካድገን ሌላም ሌላም ስራ መስራት ካለብን ሰርተን አብረን አሳልፈን የሚቀጥለው ቀን መልሳቸዋሉ ልጆቹ ላይ ምንም እንትን አላመጣም ሁለታችሁ አንድ ቤት አለመኖራችሁበጣም ተጽዕኖ ያመጣል ምንም እኮ ጥርጥር የለውም ይሄ ለውጣተጽዕኖ ያመጣ በጣም ተጽዕኖ ያመጣል ግን አንተ ከልብ የምርህ ያንን ነገር ወደህ ጊዜ ሰጥተው ከሰራ ኢት ፔስ ባክ በልጆች ላይ የማየው ነገር ነው ያ የደክምኩለት ነገር ጠቅሞኛል ብዬ አስባለሁ በአሁኑ ሰዓት እነሱን ጠቅሟቸዋል እነሱን ብቻ ሳይሆን እኔንም ጠቅሞኛል ማለት እነሱ ላይ የማየው ለውጥ ማለት ነው አብረን ብንኖር በጣም የተሻለ ነበር የትኛውም ልጅ ከወላጆቹ ጋር ቢኖር በጣም ተገቢ ነው ተፈጥሮዊም ነው ፈጣሪያችንም የሚፈልጉ ያደረገው ነገር ነው እንደዛ እንሆን ማለት ነው ግን በእኛ የራሳችን የግል ፍላጎት የራሳችን የራስ ወዳድነት ምክንያት ብዙ አይነት ውሳኔዎች እንወስናለን ከዛ ውሳኔዎቻችን እንተነሳ ልጆቻችን የዛ ገፈ ጥቅማሽ ሊሆን ይችላሉ ግን ያም ቢሆን በዛ ውስጥ ልጆች ላይ መስራት ትችላለን ምክንያቱም ያንን ዋጋ መክፈል የለባቸው እነዛ ልጆች ገን ያክል አሁን እንዳልኩ ትላንትና ሳ ስለሚዳቸው ከነበር ውስጥ ምናልባት አብሮ መተኛቱ ተደባብሶ ማሳለፉ አብሮ ታሪክ ሲያነቡ ማደሩ እንደዛ እየሰሙት ተረቶቹን መተኛታቸውን አተውጣለሁ ያም የሚሩ የሆኑ ብቻ ቀርቷል ያንን የምናደርገው አንድ ቀን ብቻ ቀራሚ ለት መጥተውን ጋ ሲያድሩ ይሆናል በተረፈ ግን አብረን አሁንም ቻሌንጅ የሚደረጉ ነገሮች አሁንም የሆነ እንዴት ልበለ በቃ አድቬንቸር መውጣት የሚባል ነገር አለ ኤክስፕሎር ማድረግ ምናምን እንደዚህ ነገሮች በጣም ይወዳሉ አሁንም ትንሹ አራት አመት ዋሳት ቀር ማለት ነው የሚገርም ስራ ነው የምንሰራው ሌላ አክቲቪቲዎች ውስጥ ታስተምራቸኋለ አሁን እንደ ልጅነታቸው ያስፈልጋቸዋል ለምሳሌ የቋንቋ ችሎታቸው ሊሆን ይችላል የተለያዩ ስፖርቶች ላያላቸው ለምሳሌ ሳይክል ወይም ደግሞ ቴኳንዶ ቴኳንዶ ዋና ወይ ጊታር መጫወት እንደዚህ እንደዚህ አይነት ነገሮች ላይ ብዙ ነገር አሁን በፊት አብረን እያለን በዚህ ድሜ በዚህ ድሜ ቢደርሱ ሲደርሱ ይህን ነገር ይህን ነገር ብዬ ያስኩት ነገር ነበር አሁን ግን ያው በጣም ቻሌንጅ እንትን ጊዜ ይገድብሃል አንተ የለህም አንተ በሌ ሁኔታ ያ ከአንተ ጋር መኖር የማይፈልገውን ሰው ይህን ነገር አርግለት ይህን ነገር አርግለት አትለም ምክንያቱም እኔ እንዳለሁበት አይነት የተረጋጋ ኢሞሽን ውስጥ ያኛው ሰው ላይሆን ይችላል ደግሞም አይደለምና ስለዚህ አሁንም እዚህ ሆነ በውጭ የሆነ ከ እናድርጉ ግን ማድረግ የምትችለውን አሁን አድርገ በፊት ግን እንደዛ ማድረግ ፈልግ ነበር ለምሳሌ ወንዱ ልጅ ገና ስንት ዓመት ሲሆን ሁለት ዓመት በደንብ ደፍኗል ሳይክል ሳስጀምሮ ማለት ነው በጣም ጎበዝ ሳይክል ነጂ ነው አሁን ሳይክል ሁለት ጊዜ ገዝ ጭለት አለው እሱ ሳይክል ሲነዳ እኔ የሮት ኩን ሳይክል ማለማመድ የነበረው እሱ ከለመደ በኋላ ሴቷ ለም ተከትላለች እሷ ከለመደች በኋላ ትንሿ ተከትላለች ሶስተኛዋን አቀፌ ሁለቱን ልጆች ሳይክል አስነዳሉ ከስራ መጥቼ ማታ አንድ ሰዓት ከሆነ በኋላ ግቢያችን ውስጥ እንግዲህ ከምሽቱ አንድ ሰዓት ሁለት ሰዓት ላይ የግቢ መብራት በርቱ የኮንዶሚኒየም ነው የሚኖሩት አሁንም በፊት የምንኖረው ዛ ነው እና የግቢ መብራት በርቱ እኛ ሳይክል ይዘን እንሯራጣለን ኢማጂን ከኔ ከስራ ነው የመጣት ትንሿን አቅፌ እንደዛ ሳይክል ይዘን እንሯረጣለን ላቤ እንቆረቆራል ብልቀ በስብስብ ነው የምገባው ገብተዋለ እና ሌሎቹ ሰዎች ልጆቻቸውን ሰብስበ ቤታቸው ተቀምጠዋል ረፍት ላይ ናቸው ምናልባትም ተቃቅፎ ቲቪ እያዩ ነው ካርቶን ፊልም እያዩ እኛ ግን ሳይክል ይዘን እንሮጣል ከመጣም እንደዛው ነው ሳይክል ይዘን እንሮጣል እንወጣል ዋና እንደዛው በልጅነታቸው ነው የለመዱት ዋና ይለምዳሉ ቋንቋ ላልኮ ያው የምችለው አማርኛና እንግሊዝኛ ነው በሁለቱም ቀን ከኔ ውጭ ተለይተው የዋሉ ጊዜ በተለይ ረፍት ሲሆኑ ማታ ስገባ የማየው ትንሽ ሶስት መስመር ጻፉላቸዋለሁ እንዴት እንዳሳለፉ ጠዋት ከማጋ ተገናኙ ምን አደረጉ ምናምን ነገር ሶስት መስመር ጻፉላቸዋሉ በእንግሊዝኛም በአማርኛም ይጽፋሉ ከዛ ባሻገር ግን ለቋንቋ ላልከው አሁን ያልኩ ነገር በጣም መሰረታዊ ነው ታሪክ መስማቱ ማንበቡና መተረክ መቻሉ ዳይቨርስ የሆነ እንትን እንዲኖር ያግዛል እንዴት መጠቀም እንዳለብህ ፍሌክስብል እንድትሆን ያደረገል ለአንድ ቦታ አራት አምስት አራት አምስት ኦፕሽኖች የቃላት ኦፕሽኖች ይኖርሃል ከነዛ ውስጥ ቤስት የተባለው መጠቀም ትችላለ ስቶሪቴለር ስቶን አደለ ያንን አስተምሯቸዋለሁ በአቅሚ አሁን ለማጠቃለል ያክል ረጅም ሰቱ ያወራ ነው እና ምንድን ነው ከዚህ በኋላ ምንድን ነው እቅድ ከዚህ በኋላ ሙቪንግ ፎርዋርድ ምንደ የምታስበው ፐርሰናል ላይፍም ሊሆን ይችላል በቻናሎችም ሊሆን ይችላል እንግዲህ አሁን ይሄ ነገር ይሄ አሁን እየለመድነው የመጣው ከምዕራባያኑ የወረስ ነው ላይፍ ስታይል ኑሩም ነው የመጣው ላይፍ ስታይል አለ በጣም ተጽዕኖ እየፈጠረብን ነው ልጆች አስተዳደጋችን ላይ ያ ልጆች አስተዳደጋችን ላይ ተጽዕኖ የመፍጠሩ ደግሞ የደረሱት ልጆቻችን ላይ እያየ ነው ልጆቻችን የደረሱት ልጆቻችን ላይ እያየ ነው ማለት ነው ስሜቱን ያልገዛ ትውልድ እየመጣ ነው ስሜቱ ላይ መሰልጠን ያልቻለ ትውልድ እየመጣ ነው ብዙ ፕራዮሪቲውን ቁሳዊ ስኬት ላይ እያደረገ የመጣ ትውልድ እየታዘብን ነው ከዛ የተነሳ ደግሞ የሚጠበቅበትን ተፈጥሯዊ ሚና በተለይ ደግሞ ትዳር ውስጥ ሲገባ የሚጠበቅበትን ተፈጥሯዊ ሚና መወጣት የማይችል ትውልድ እየመጣ ነው ማለት በሴቱም በወንዱም ዘንድ ማለት ነው ያ ማህበረሰቡን ዲስታብላይዝ የሚያደረገው ነው ማህበረሰባችን የሚያፈርስ ነው ማህበረሰባችን እየፈረሰ ዲስኢንትግሬት እያደረገ ሰልፍ ሴንተር እየሆነ በመጣጎር ጠር ደግሞ እንደ ሀገር በአንድነት የመቀጠል እድላችን በጣም ጠባብ ነው የሚሆነው እና ተነጋግረን እንኳን መግባባት የማንችልበት ምትል ላይ ነው የምንደርሰው ደረጃ ላይ ነው የምንደርሰው ስለዚህ ያንን ነገር በጣም ሳይከፋ ሳይበዛ ጉዳቱ ማለት ነው የራሴን አስተዋጽኦ ማድረግ ይፈልጋሉ ያን ነገር ለማከም ማለት ነው ስለዚህ እነዚህን ጽሁፎች በደንብ ቀጥለባቸዋሉ ከነዚህ ጽሁፎች ባሻገር ግን በደንብ ቁጭ ብለን ዲስከስ የምናደርግበት ከአንዱ ወርክሾፖችን ማዘጋጀት ይፈልጋሉ ሰዎች በተለይ እኔ በዙሪያ ወንዶች ላይ መስራት ይፈልጋሉ ወንዶች ጋር ተገናኝተን ፊዚካ እንደዚህ ዲስከስ እያደረግን ፊዚካል የሆነ ስራዎችን እየሰራን አክቲቪቲዎችን እያደረግን በዚህ ጉዳይ ላይ በደንብ ራሳችንን መለወጥ እንድንችል ማለት ነው እኔ እናንተ መተጋገዝ እኔ የሆነ እኔ ብቻ የማቀው አምጥቻ አንተ ላይ ደንብ የማረገው ነገር የለም ከራሴ ከልምዴ የማካፍልህ ነው የሚሆነው ልክ አሁን ንደ ዲስከስ እንዳደረግ ነው ዲስከስ እናረጋለን አንተ የምትወስዶ ነገር ይኖራል የምወስዶ ነገር ይኖራል አይደለ ዘኔክስ ዴ ስንገናኝ እንደዚህ ዝም ብለን ቁጭ ብለን አውርተን አንለያዩ ምን አደረግከው ጀመርክ ባለፈው ስፖርቱ ጠቅሞኛል አሪፍ ነው ብለህ ነበር ጀምር አይ ዴ ሶስት ወር ከሆነ አንተ ልጅ ስፖርት ሳሰራ በሶስት ወር ውስጥ አስር ፑሻፕ እኳ አልሰራም እንዲ ምን አይነት ብሩክ የትክክል አደለ ማስተካከል አለብ አዎ ግን እኮ በቃ ተው ምክንያት አትስጠ እኔ እንደዚህ እንደዚህ እየሆንኩ አደለ እንደዚ ፕሻፕ ምሰራው እልሃለሁ ሲ አካውንታብሊቲ ይኖራል መቼም ይህንን ሚስት ስትል ደስ አይለም ምክንያቱም እሷ የፍሬው ተካፋይ ነው መሆን የምትፈልገው ስትኩተኩቶ አትኖርም ተኮትኩተ ማለቅ ያለብት እዛ እናትና አባት ጋ ነው እሷ እናት አደለችም ገብቷላ አካውንታብሊቲ ግን ከጓደኛ ር ር የሆነ ጓደኛ ጋር ሲመጣ ግን ደስ ይልል ገብሷላ እንከንን ሲነግር ደስ ይላል እንድትሻሻልለት ነው ሌላ አደለም እኔ ሳገኘ እንድትሻሻልልኝ ነው አላገባ ምን አልፈልግም ገብሷላ ግን አጠገብህ እስኮንኩ ድረስ እንደዛ ሌቨልፕ እንድታደረግ ይፈልጋሉ አንተም ደግሞ እንደዛው ትለኛለ እኔ እሱ ላይ ብበረታ ምናልባት ፋይናንሻል ስራ ላይ ባለፈው ጀምረዋል ያልኩ ቢዝነስ ምን አደረገው ቁጭ አድርገዋል ብሩን ግባ ግድ የለም ክሰር

አሁን ዋክ አክቲቪቲ ያለው ቴሌግራሙ ይመስለኛል የበለጠው አክቲቭ ነው ኢንስታንት ሜሴጀርም ስለሆነ መሰለኝ የበለጠ አክቲቭ ነው ፌስቡክ ላይ ብዙ ሰው ፍላጎት አይኖረውም በሱ ነው የምንገናኘው አሁን የሚቀጥለው ሳምንት ለምሳሌ አንድ መገናኛ መድረክ ማድረግ ይፈልጋሉ ስድስተኛ ዓመት ይመጣል ይህን ገጽ መጽሐፍ ከጀመርኩ በብዙ ሺህ ጽሁፎ ይጽፍ ያለው እና ወደ ጉልል እጽዋት መካከል ሀይክ አድርገን መምጣት የፈለጉ ሰዎች መተው ሀይክ አድርገን ላባችን ጠብ ብሎ ከዛ ቁጭ ብለን እንድናወራ በዚህ ጉዳይ ላይ የራሳቸውን ኦፒኒን አይሰጡኝ እኔም ደግሞ የያስኩትን ነገር እንዳካፍላቸው የእነሱን ፐርስፔክቲቭ ደግሞ እንደወስድ መማር እፈልጋለሁ ብዙም ማላቃቸው ነገሮች ስላሉ ከእነሱ መማርም ስለመፈልግ ያን ማድረግ እፈልጋለሁ በዚህ መልክ እየተጠናከረ መሄድና ወደ ሀገራችን ወደ ትውልዳችን ላይ መድረስ እፈልጋለሁ ወገኔ ብዙ ይጠብቃል እያስባሉ ድረስ ለመጣ እናመሰግናለንአንድ ነገር አለ እነዚህን ሁሉ ነገሮች ስናወራ በባልና በሚስት መካከል ያለውን የወሲብ ግንኙነት እዛ እናነሳ ማለፍ ያለብን አይመስለ ስለዚህ በሁለት ደስተኛ የሆኑ ጥንድ መካከል ምን አይነት የወሲብ ግንኙነት ነው ኤክስፔክት ማድረግ ምንችለው የሚገርም ነገር አሁን እኛ ያለነው አሁን ያለነው ትውልድ ነው ከብዙ በተለይ ከውጭ ከኛ ከሰውነታችን ውጭ ካሉ ከኤንቫሮንመንታችን ከምንቀርማቸው ነገሮች ከተገኙ ነገሮች የተነሳ ነው እዚህ ነገር ላይ ትኩረት ሰተን የምናየው እንጂ የድሮ ሰዎች ይህን ያክል ትኩረት የሚያደርጉበት አይደለም አደለ ግን ከኛ የተሻለ ህይወት የሚኖሩ ይመስለኛል አይ ከወሲቡ ጋር በተገናኘ እኛ ግን ስለዚህ ነገር በጣም በጉጉት እናወረዋለን እንጂ ለሱ የሚያስፈልጉ መሰረታዊ ላይ በጣም ደካሞች ነን አንዱ መሰረታዊ መጀመሪያ ስንጀምር ያነሳነው ነው ሜንቴኒንግ አወር ቬሪ ኔቸር ተፈጥሯችንን የመጠበቅ መጠበቅ ብቻ አይደለም የመኮትኮትና የማሳደግ ብሩክ ወንድ ነው አይደል ወንድነት ማለት ምንድን ነው ወንድ በምን ይገለጻል ቢያንስ ሲታይ ሲታይ ከሴቷ ወንዱ ባለቃጭል ነው አይደለ ስለዚህ ይሄ ወንድነቱ በምን ካልቲቬት ይደረጋል በምን ያድጋል ምን ሲሆን ወንድነቱ ይጎመራል ያድጋል አንተ በወንድነት በደንብ እያየልክ በመጣ ቁጥር እሷ በሴትነቷ በደንብ እያየለች ከመጣች ያ ማለት ምን ይሆናል እና ነቀለው ችግር እና ምንድን ነው መሰለ እሱ ላይ ውጤታማ ለማድረግ እሱን ፕራሪቲ ሰጥቶ እሱ ነገር ላይ ኦፕሴስ ደመሆን አንዳንድ ጊዜ አንዛይቲ ይፈጥራል አማይ ፐርፎርሚንግ አማይ ፐርፎርሚንግ ወይም ደግሞ ያሰውየ ደስተኛ ነው ብቁ ነው ወይ ገብቷል እያደረኩት ያለው ድርጊቴ ብቁ ነው ድርጊቴ ብቻ አይደለም የምጠቀመውስ መሳሪያ በቂ ነው ወይ አሁን እኮ ያለው ትውልድ እሱ ያስጨንቀዋል ገብተኋላ አስር ጊዜ መስተዋት ጋር እያየ እየሄደ ሜትር እየለቃ ሂኖክ ግን እንደዚህ እንደዚህ ምን አስገባ እዛ ውስጥ ገብተኋላ ይህንን ነው እግዚአብሔር ነገር መቀየር በዚህ በቁመት ውጤታማ መሆን ትችላለ መሆን መጠቀም ነው ስለዚህ ቁመት ላይ ለምን እና አሁንም ምልህ የተሰጠን ነገር ላይ ለመንሰራም የተሰጠኝ ነገር ምንድነ ሄኖክ ቁመቴ ሜትር ከሰማኒያ ነው ወንድ ነኝ ስለዚህ ወንድነቴን በዚህ በሜትር ከሰማኒያ ቁመት ላይ ወንድነቴን ለምን ከዚህ ፌት ለምን ባስኬትቦል ተጫዋቱን ማይክል ጆርዳንን ሁለት ሜትሩን እያዩን ለምን ኦፕሴሽን ውስጥ ገባሉ በቃ አልሆነም አይደል ስለዚህ በዚህ ማንነቴ ያገኘሁትን ካልት ቤት ላድርገው ልጠብቀው ልንከባከበው ቢ ምንም ጥርጥር የለውም ይሄ ለዘመናት አባቶቻችን ኑሮበት አልኩ ለእኔ ጋር ሲመጣ ሌላ ተምር የሚፈጠር ነገር አይደለም ስለዚህ መጀመሪያ ባለ ነገር ላይ እስቲ ስራ ፊዚካል ፊትነስህን ጠብቅ ጤንነትህን ጠብቅ ጤናማ ባልሆንክበት ፊዚካል ፊትነስ ብቁ ባልሆነበት ሁኔታ ላይ የፐርፎርማንስ አንዛይቲ ውስጥ መግባት ምን ምን ነገር ነው ስራን ውጤት እንደመጠበቅ እና ውጤቱ በቂ ነው አይደለም ብሎ ኦፍሴሽን ውስጥ መግባት ነው እንዳውም እሱ ጭራሽ ፐርፎርማንስን ይገለዋል ብቃትን ይገለዋል አይደለ ስለዚህ የወሲብ መጣጣም ጋር ወሲብ ጉዳይ ጋር ስትመጣ መጀመሪያ እሷ የተለያየ አይነት ህይወት ውስጥ ልንገባ እንችላለን በስራ አለም በትምህርት አለም አይደለ እነዛ ነገሮች ወሲባዊ አትራክሽን የሚፈጥረው ምንድን ነው የፖላሪቲ ጉዳይ ነው ቅድም ጀምር አለ አይደል ያንን ፖላሪቲ ይጠብቀዋል አሁን ወደ ፖላሪቲ ልምጣን አላስረዳም ፖዚቲቭ እና ኔጌቲቭ ፖላሪቲ ያለ አይደል ፖዚቲቭ እና ኔጌቲቭ ፖላሪቲ ስታገናኛቸው ስፓርክ ይፈጥራሉ ሳት ይፈጥራሉ አይደል የሚፈጥሩት ስፓርክ እንደተሸከሙት ኤሌክትሪክ ቻርጅ ብዛት ነው ወይም ደግሞ መጠን ነው ማግኒቲዩድ ነው የሚወስነው አይደለ ታስታውሷለች እቺ ስለዚህ አሁን አንድ ኤሌክትሪክ ቻርጅ ላይ ለምሳሌ ፖዚቲቭ ናይን ፖዚቲቭ ቴን ናኖ ምናምን መጠን ድረስ ሊኖረው ይችላል አቅሙ ማግኒቲዱ ማለት ነው ኔጌቲቭም እንደዛው ሞ ከረንት ወይም ቮልቴጅ ባለው ቁጥር ቻርጁ ስፓርኩ ከፍተኛ ነው የሚሆነው አይደለ ማግኔት ላይም ብትወስደው ሞር ሃይሊ ቻርጅ የሆነ ኖርዝ ፖል እና ሃይሊ የሆኑ ሳውዝ ፖል ከፍተኛ ነው የሚሆነው በመካከላቸው የሚገባውን ነገር አጣብቀ ነው የሚይዙት ምክንያቱም በሁለቱ ተቃራኒ ፖሎች መካከል ያለው አትራክሽን ከፍተኛ ስለሆነ አትራክሽኑ ምን ከፍተኛ ያደረገው እላቸው ላይ ያለው ፖላሪቲ ከፍተኛ ስለሆነ ያ ማለት ኖርዝ ፖል እንደ ኖርዝ ፖልነቱ ከፍተኛ ማግኒቱድ ነው ያለው ሳውስ እንደ ሳውስ ፖል ከፍተኛ ማግኒቲዩድ ነው ያለው ኢማጂን ኤሌክትሪክ ላይም ውሰደው ፖዚቲቭ ናይን እና ፖዚቲቭ ናይን በመሆን ፋንታ ፖዚቲቭ ናይንቲ እና ፖዚቲቭ ናይንቲ ኔጌቲቭ ናይንቲ ያረካቸው ማለት ፖዚቲቭ ናይን እና ኔጌቲቭ ናይን በመሆን ፋንታ ፖዚቲቭ ናይን አንድረድ እና ኔጌቲቭ ናይን አንድረድ አርጋቸው ፖዚቲቭ ናይን ታውዘንድ እና ናይን ናኖ ምናምን አድርጋቸው ወይም ሚጋ ምናምን አርጋቸው እና ኔጌቲቭ ናይን ምናምን አድርጋቸው አትራክሽኑ ምን ይሁን ይመጣል እየጨመረ ይመጣል አይደል ስፓርኩም እየጨመረ ነው የሚመጣው በዛው ልክ ነው ያኛው ታዲያ ስለዚህ በሁለቱ መካከለ ያለው ግንኙነት በወንድና በሴቷ መካከል የሚፈጠረው ግንኙነት እነሱ ራሳቸው ላይ እንደሰሩበት መጠን ነው ይወሰነው ማለት ነው እት not about the አይደለም ጅግሩ ምንም አሁን ላይ ያለው ሁሉዴ ጭንቀት እሱ ነው ምንም ካሽ ያው ስራውን መስራት እስከቻለ ድረስ ምንም አው በቃ አሁን እኮ በነገር ላይ በተለይ ሴቷ ጋር ያለው ነገር ከዛ ጋር የተገናኝ አይደለም ስ ል ት ዩር ማግኒቱድ አንተ ጋር ያለው የወንድነት ማግኒቱድ አብዛኛውን አብዛኛውን የእርካታ መንገድ ያስጨርሳታል ተረድተኛ ላ ስ የአንተ ደባልቄ ገብቶ የደባለቀበት መጠን አይደለም ገብተኋላ ስለዚህ አሁን እኔ የምፈልገው ብሩኬ እንደ ወንድነቱ ይህንን ነገር ሲጠይቀኝ ቢውልድ ን መስኩሊን ኔቸር ኦፍ ዩር ሰልፍ ገብታለ ያ ፈጣሪ እግዚአብሔር የሰጠህን ወንድነት ስራበት ልክ እንዳልኩ ፖዚቲቭ ነው ንበለና ብሩክ ፖዚቲቭ ኮንክ አሁን ስንትነ ስትለካ ዘጠኝ ላይ ነህ ለምን ዘጠኝ ሺ ለምን ዘጠኝ መቶ ሺ ለምን ዘጠኝ ሚሊዮን አታረጉም ገብተኋለ ን አንተ ዘጠኝ ሚሊዮን ና ዘጠኝ መቶ ምናምን ቻርጅድ በወንክበት መጠን በዛ ልክ የሆነች ሴት ትፈልጋለ ማለት ነው በዛ ልክ ሴትነቷ ደግሞ ያየለ ሴት ትፈልጋለ ማለት ነው በሁለታችሁ መካከል የሚፈጠረው አትራሽን የወሲቡ ጉዳይ ተራ እንደ ባይ ፕሮዳክት ነው የሚመጣው እንደ ሜን ፕሮዳክት እና ያን ያክል ውስጥ ምናምን የሚከታችሁም አደለም አስቀድሞ በዛ ሆልነታችሁ ይሟላል ሙሉነታችሁ ይሟላል ብያስባሉ ያቺ ነገር ትንሽዋ ትርፍ ነገር ነች ኦፕሴሽን ውስጥ አይከትልም አሁን ያለው ትውልዴ ግን ወንድነቱ እዛች ዘጠኝ ላይ ነው የዘጠኝ መቶና የዘጠኝ ሚሊዮን ፐርፎርማንስ ነው የሚጠብቀው ያ አንዛይቲ ደግሞ ከዘጠኝም ያወርደዋል ኔጌቲቭ ውስጥ ይከተዋል ኔጌቲቭ ውስጥ ይገባ ደግሞ እሷ ረዲ ኔጌቲቭ ነች ሪዝ አትራክሽን በሁለት መካከል እንደውም መገፋፋት ነው እሱም ፊቱን አዙሮ ይተኛል እሷን ፊት አዝሮ ይተኛል ሰውነት ሲነካ ቀዝቃዛ እንደ በረዶ ምናምን ነገር ከዛ ውጭ ማለት ብዙ ሚሊዮን ዶላሮች ሊኖር ይችላል ቤት ሊኖር ይችላል የውቀት ችሎታ ሊኖር ይችላል ምናምን ሊኖር ይችላል ግን አሁን እንዳልኩ ተፈጥሮ የሰጠህን መስኪሉ ኔቸር ከልትቤት አላደረግ ሆነ አትራክሽን አይፈጥሩም ስለዚህ ይህንን ነገር እንዲረዱ ይፈልጋሉ ከወሲብ ጋር በተገናኘ የወሲብ ፐርፎርማንስ ጋር ስትመጣም ወይም አትራክሽን ጋር ስትመጣ እንደ ወንድነት ወንድነትን ካልትቤት አድርገው እዛ ቦታ እስከምደርስ ድረስ ወንድነትህ በተለያየ መልክ ካልትቤት ይደረጋል እሷም እንደዛው ሴትነቷን ካልትቤት ታደርጋል ስራ ውስጥ ስትገቡም ያንን ነገር እንዳይጎዳባቸው ተጠንቀቁ የሚጎዳም ነገር እንኳን ካለ ያ የጎዳውን ነገር የሚያካክስ ስራ መስራት አለበት ላይ ቅድም እንዳልነው ረጅም ሰዓት ቁጭ ብሎ የሚያነብ ከሆነ ፊዚካል ፍትነሱን ጡንቻውን ያጠፈዋሉ የስብ ጥርቅ ያደርገዋል ግዴታ ያንን ስራ መስራት እስካለበት ድረስ ደግሞ ስቡን የሚያጠፋበት ደግሞ ኤክሰርሳይዝ መስራት አለበት ያንን ሲሰራ ስታሚናውን ይጨምራል የድሮ ገበሬ ይሄ ነገር አያስጨንቀውም ምክንያቱም የጉልበት ስራ ነው የሚሰራው ስታሚኖ የትልየ ሌሌ ነው አይገናኝም ከአንተ ጋር ገብተዋለ ቁጭ ብሎ አያጠፋም ጊዜ ኑሮ ስለሚያስ አንተ ግን ላይፍ ስታይል እንደዚህ ከሆነ ይሄ ላይፍ ስታይልህ ወንድነትን ይሸረሽረዋልና እሱን ኮምፐንሴት የሚያደርግ ደግሞ ሌላ ነገር ኮንሽስ ያስበበት ስራ ስዋራሚከዛ ግን እሺ አሁን ያነሳልን በጣም አሪፍ ነው ዘርን ከማፍሰስ አንጻር ሳሁን ሁሉ ጊዜ ከሚስት ጋር ወሲ በመፈጸምህ ሰዓት ላይ ዘር ማፍሰስ አለብ ታስባል ማፍሰስ ዘር የሚፈሰው ፈልገ አደለም ፈልገህ ሲባል እሱኛውንም ግምት ውስጥ መጨመር አለብ ብ ምክንያቱም እዛ ውስጥ አሁን አንዳንድ ሰዎች ምን ያምናሉ ዘራችን ውስጥ የወንድ ልጅ ዘር ላይ ላይፍ ፎርስ ነው እና አሁን ቀን በቀን ለምሳሌ ወሲብ የምታረግ ከሆነ እና ቀን በቀን ያን ነገር እያፈሰስኩ ከሆነ ያ ነገር እሷ ውስጥ ገብቶ ነው ልጅ የሚሆነው አለ እዚህ ከባድ የሆነ ኤነርጂ ነው ያሉ ከባድ የሆነ ናራል ፎርስን እዛ ውስጥ ያሉ እና ያን ነገር ለሌላ ነገር ካልትቤት ማድረግ ይቻላል ተብሎ ይታመናል ልክ ነው ልክ ነው አሁን እኮ ነው መሰለ ሰዎች እና ወሲብን ሲያደርጉ ሰዎች ቢ መርካትን ችለው እሷም ረግታ ወንዱም ረክቶ ግን ደግሞ እሱ ደግሞ ዘሩን ሳያፈስማለት ስጋስጋስጋ የራሱ ጭንቅላት የለውም አእምሮ ነው ጭንቅላቱ ስጋን የሚያዘው እጅህን የሚያዘው ግርህን የሚያዘው ሌላውንም የሰውነት ፓርትን የሚያዘ አእምሮህ ነው አለ እሱ ብቻ አይደለም ደግሞ አምሩህ ብቻ ሳይሆን ከአእምሮ ውጭ ደግሞ አንተ አምሮ ራሱ የሚያስበውን ነገር እንዳያስብና እንዳያስብ ማድረግ ደግሞ ሌላ ሱፐር እንትን ይመስለኛል ብቃት ይመስለኛል አይደለ አእምሮህ ያሰበውን ነገር መስራት በአምሮ አስበ ሠራህ ይባላል አምሮ ባሰበው አምሮ ስራ መስራት ብቻ ሳይሆን አእምሮህ ምን እንደሚያስብ ራሱ የምትሰጠው ደግሞ አንተ ከሆንክ ያ ሱፐር ስለዚህ እዛ ሌቭል ላይ መድረስ ትልቅ ሱፐር ፓወር ነው አሁን አሁንተ እንዳልከው ራስህን መጥነህ አቅሜ መመጠን አለብኝ በዚህ በልክ መድከም የለብኝም ብለህ ራስን መገደብ ያንተ ፋንታ ነው ሰዎች በተለያየ የእድሜ ደረጃ ላይ ስንደርስ እኮ የተለያየ ፍላጎትና ዝነባዴዎች ይኖረናል ወይም ደግሞ እርካታዎች ይኖረዋል ትንቲዎች ውስጥ እያለህና አርባዎች ውስጥ እያለህ ሃምሳዎች ውስጥ እያለህ እርካታ ከተቃራኒ ጾታ የምታገኘው እርካታ ይለያያል አደለ ስለዚህ እነዛ ትዌንቲዎቹ ላይ እንዳ ዝም ብሎ ጋልብ ጋልብ ሊል ይችላል ያ ይሆናል ደሞ ትልቅ እንደ ደስታ እንደ ስኬት የምታየው ነገር ከዛ በኋላ ሊቀንስል ይችላል ሀምሳዎቹ ስጥ ገባ ካምፓኒ ነው እንጂ የምትፈልገው አብሮ የሚያጫውት የሚያዝናና ስልሳዎቹ ስጥ ገባ የሚያጫት የሚያጫውት የሚያዝናና ነው እንጂ ያ ነገር ብዙም ትኩረት አስጡ ስለዚህ ያ ነገር አንድም ከደረስክበት እድሜ ጋር ከውስጥ ካሉት እድገ ንጥሮች ወይም ሆርሞንሱ ጋር የተገናኙ ይሆናል በተረፈ ግን በዛ እድሜ ላይ ራሱ ግን ኮንሽስ ከሆንክ የምታደርገውን ነገር አውቀ የምታደርግ ከሆነ ለምን እንደምታደረግ ከሆነ ቱ ጋር መያዝ እንዳለብህ ቱ ጋር መርገጥ እንዳለብህ መቶ 8ማኒቱ ጋር መንዳት እንዳለብህ ሀምሳቱ ጋር መመጠ እንዳለብህ ማኔጅ ብዙ ጊዜ ገና ቁልፍ አስነስተው 8 መንዳት መኪና መንዳት ከፍተኛ ሱፐር ፓወር ነው በነገራችን ላይ እውነት ነው ምን ነው ትልቅ ነው ትንሽ ነው አይደለም እኮ ሰማንያ መኪና ለመንዳት እኮ አንተ ሰልፍ ኮንትሮል ያስፈልጋል ምን እንደምትሆን አታውቅም የሆነች ሞመንት ጥቂት ስህተት እኮ ነገር አለሙን ትቀይረዋለች ዛት ያንን ጥቂት ስህተት ያችን ነገር ኮንትሮል አድርገ ስሜቶችን ገዝተ መንዳት እኮ ማጥቀላል አይደለም ውጭ እኮ ከዛ በላይም ሊንዱ ይችላሉ ንዱ ማለት አይደለም በዚህ አጋጣሚ እንዳንዱ እንዳንዱ አላችሁ ኖይ አሁን ንዱ እያልን እናደ ግን ምንድ ነው መሰለግ አሁን አንተ መቶ 18 የነዳኸው የመጀመሪያ ጊዜ መኪና መንዳት የጀመርክ ጊዜ አይደለ ብዙ ጊዜ መኪና ነድትል ተጋጭተል ምናምን ነገር ከዛ ውስጥ የተማርከው መኪና የማጋጨትን ጥበብ ሳይሆን ትልቁ ጊዜ በስልጣኔ ውስጥ የሚጠፋው ትልቁ ጊዜ ራስን ኮንትሮል ማድረግ ነው ቅድም እንዳልኩ ሰልፍ ማስተሪ ላይ የምታጠፋው ጊዜ ራስን ኮንትሮል ማድረግ ነው ራስን ኮንትሮል ማድረግ ከባ ነው ብዙ ሰዎች እኮ ኮንትሮል ራሳቸውን ሲያደርጉ ስልሳና ሰባ ደርሰው ሞተዋል ሲጠጡ ሲነዱ ምናምን ሞተዋል ብዙ ሰዎች ሰልፍ ኮንትሮል ላይ ሲያደርሱ ግን አንድ ሰው ያለ አደጋ ደጋግሞ ደጋግሞ ያችን መኪና ያን ያክል መንዳት ማለት ሰልፍ ኮንትሮል ነው አንደኛ ከምንም በላይ ሲቀጥል ደግሞ መኪናውን ምን ያክል እንደሚያውቃት ነው ሶስተኛ ነገር ደግሞ መኪናውን ምን ያክል እንደሚንከባከባት ነው የሚያሳይ ወሲብ ጋም ሪሌሽንሽን ጋር ስትመጣ ይሄ ሌላ ቻፕተር ቢሆን ይሻለናል ግዜችን አልቋል እያለ ነው ዳይሬክተራችን ን ይመስል ነበር ኮንታክት ኢንፎርሜሽን እንዲስክሪፕሽን ላይ እናደርጋለን አንተ ማግኘት የሚፈልጉ አንተ መከተል የሚፈልጉ ሰዎች ሊኖሩ ስለሚችሉ እዚህ ድረስ ስለመጣም እናመሰግናለን ሌላ የምትሉት ነገር ከሌለ ሳት በጣም እናመሰግናለን